LTV ወቅታዊ እንደተለመደው ሁሉ የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን ውይይት እንደምናደርግ ይታወሳል። በዛሬ ፕሮግራማችንም አንጋፋው ጋዜጠኛና የሰብአዊ መብትና እንዲሁም የዲሞክራሲ የመብት ተሟጋች የኢትዮጵያስ ጋዜጣ ባለቤት ከቀደምት ስራዎቹ መካከል ደግሞ በሰርካለም ማተሚያ ቤት ዋና ስራ አስኪያጅ እንዲሁም በዛው ስር የሚታተሙ የነበሩ አስኳል ሳተነው ምንሊክ የተባሉ ጋዜጦችን ያሳተመ የነበረ ረጅም ጊዜ በሰብአዊ መብትና በዲሞክራሲ ትግል በማድረግ ግንባር ቀደም ከሆኑ አካላት መካከል ተጠቃሽ ነው። ጋዜጠኛ እስክንድር ነጋ ነው እዚህ ስቱዲዮ የጋበዝነው። እጅግ አድርጌ አመሰግናለሁ በተመልካቾች ስም ስለተገኙ እዚህ። እሺ፣ እኔም በጣም አመሰግናለሁ። ግን ወደ ቃለ ምልልስ ከመግባታችን በፊት አንቱ እንደማትለኝ ጋዜጠኛና አርቲስት ለነገሩ አንቱ ያለው መጨቀቅ ስለማያምር አንተ አይ ከተፈቀደልኝ እሺ ባንተ ቀጥላለሁ። አንተ ይሻላልህ። እሺ፣ የመጀመሪያ እንደመግቢያ ከመታሰር በፊት አንተ በለኝ ብለኛል። እንግዲህ ከመታሰር በፊት ኢትዮጵያዊ ነበርክ ይላሉ ብዙ ሰው። እስክንድርን ትልቋ ኢትዮጵያ ላይ ነበረ መናቀው ስለ ኢትዮጵያ ሲታገል ስለ ኢትዮጵያ መብት ስለ ኢትዮጵያ መጻኢ ዕድል የተለያዩ ጽሁፎችን ሲጽፍ የመናቀው ሰው ነበረ። ከእስር ቤት ከተመለሰ በኋላ ግን ይሄ በትልቅ ምናስበው የነበረው ኢትዮጵያዊ የነበረው እስክንድር ጠበበና አዲስ አበባዊ ሆነ። ብሔሩን አስበነው የማናቅ ሰው በብሔር አጥር ውስጥ ታጠረብን ይላሉና፣ ለምንድን ነው ከእስር ቤት በፊት ኢትዮጵያዊ የነበረ ሰው እንዴት አዲስ አበባዊ ሆኖ ይጠባል? እንዴት አማራዊ ሆኖ ደግሞ ወደ አንድ ጎሳ ወደ አንድ ብሔርስ እንዴት ይጠባል የሚለውን ጥያቄ እናንሳና ወደ ሌሎችም ከዚህ ጋር የሚያያዙ ስለሆኑ ማለት ነው። በጣም ትልቅ ጥያቄ ነው የጠየቀኝ። እንግዲህ ጥያቄው ምንድን ነው፣ መነሻው ምንድን ነው የሚለው ከሚለው ብነሳ ይሻላል። ለምን ይሄ ብቻ አይደለም ሲባል የነበረው ሌሎች ብዙ ነገሮችም አብረው ስለሚነሱ ማለት ነው። እርግጥ አዲስ አበባ ወደ አዲስ አበባ ጥያቄ ማንሳት መጥበብ ነው። እንደገና ደግሞ አማራ ወደ አማራም ዝቅ ብለዋል፣ በዛ ዙሪያ ታጥሯል የሚባል ነገር አለ። ግን ሌሎችም ተጨማሪ ነገሮች አሉ። ለምንድነው እነዚህ ነገሮች በሙሉ የተነሱት ለሚለውን ጥያቄ ከመነሻው ስንመለከተው ግን በአዲስ አበባ ዙሪያ የተነሳው ጥያቄ መልስ የጠፋው ኃይል አለ፣ መልስ ሊሰጠው ያልቻለ ኃይል አለ። በአዲስ አበባ ዙሪያ የተነሳው ጥያቄ የዲሞክራሲ ጥያቄ ነው። መሰረታዊ ማንነት የዲሞክራሲ ጥያቄ ነው። እዛ ላይ ያነሳነው ጥያቄ መልስ ሲጠፋ ሁል ጊዜ የተለመደው ታክቲክ ወደ ሌላ ነገር መሄድ ነው። በተለይ ይሄ ካራክተር አሳሲኔሽን የምንለው ማንነት ላይ ማነጣጠር የሚለው ነገር የተለመደ ታክቲክ ነው። በኢትዮጵያ ፖለቲካ ብቻ ሳይሆን ሁሉም ዓለም ላይ ባለ ፖለቲካ የተለመደ ነገር ነው። ግን የአዲስ አበባን ከዛ ልነሳልህና የአዲስ አበባን ጉዳይ ማንሳት ከኢትዮጵያዊነት ዝቅ ብሎ ወደ አንድ ጎጥ መውረድ ነው ወይ ጎጠኛ መሆን ነው ወይ ለሚለው አይደለም። ቅድም እንዳልኩት የዲሞክራሲና የማንነት ጥያቄ ስለተነሳበት ማለት ነው። ምንድን ነው የዲሞክራሲው ጥያቄ የምንል ከሆነ በመሰረታዊነት አዲስ አበባ ህዝብ በመረጠው እና አመለካከቱና ጥቅሙን በሚወክል መስተዳደር የመወከል መብት አለው። ይህን ማንሳት ማለት ጎጠኝነት ማራመድ ማለት አይደለም። መሰረት ዲሞክራሲ የሚነሳው ከዚህ ነው። ምናልባት እዚህ ጋር አንድ ነገር ላንሳ። አሁን ስለ አዲስ አበባ በመጨነቅ ስለ አዲስ አበባ መብቷ እንዲጠበቅላት በራሷ እንድትተዳደር ለማድረግ በምታደርገው ትግል ነው ብዬ አላስብም። ለምንድን ነው አዲስ አበባ ላይ ብቻ ነው ወይ እንደዚህ አይነት ችግሮች አሉ? ድሬዳዋ ተመሳሳይ ጥያቄ ይኖራታል፣ ሀረር ይኖራታል። እንዲህ አይነት የዲሞክራሲ ጥያቄዎች ያልተመለሱባቸው ቦታዎች ብዙ ቦታዎች አሉ፣ በደቡብም በሰሜንም በምስራቅም በተለያዩ አካባቢዎች። ስለዚህ ቀጥሎ ለአንዷቸው ለአዲስ አበባ ብቻ መታገል፣ ይሄ ስለ ኢትዮጵያ የሚታገል የነበረው እስክንድር ስለ አዲስ አበባ ብቻ ታጋይ ሆነ። ወደ አንዲት ማዕከል ወደ አንድ ሰፈር ብቻ መጣ። መጀመሪያ ኢትዮጵያዊ የነበረው አሁን አዲስ አበባዊ ሆነ በሚል ነው የሚያነሱት። ሌሎች ቦታዎች ላይ ያሉ ችግሮች ተፈተዋል ማለት ነው? እንደዛ ስንል አዲስ አበባ ላይ ብቻ ነው ይህ ችግር ያለው? አይደለም። ሌሎች በአጠቃላይ ሀገሪቷ ውስጥ ላለው ችግር ነጸብራቅ ነው። አንድ ቦታ ላይ ቆመህ ነው እኮ ስለ አጠቃላዩ ነገር የምትከራከረው። አዲስ አበባ ችግር ራሱን የቻለ ችግር አይደለም። ኢትዮጵያ ውስጥ የሌለ ችግር በአዲስ አበባ ላይ ብቻ የተከሰተ ችግር አለ ብለን አናቅም። እንደውም እኛ ደጋግመን የምንለው ሁልጊዜ እንዲሰመርበትና ግንዛቤ እንዲያዝበት የምንጠይቀው የአዲስ አበባ ችግር ያጠቃላይ የሀገሪቷ ችግር አንድ መገለጫ ነው። ሀገሪቷ ውስጥ እኛ ተረኝነት የምንለው ነገር አለ፣ ተረኝነት ፖለቲካ አለ።
የተረኝነት ፖለቲካ አንዱና ጉልህ መገለጫው አዲስ አበባ ሆኗል። ስለዚህ የአዲስ አበባን ጥያቄ በማንሳት የአዲስ አበባን ጥያቄ በአዲስ አበባ ጥያቄ ዙሪያ በመታገል ላጠቃላይ ለዲሞክራሲ ላጠቃላይ በሀገር አቀፍ ደረጃ ለተከሰተው የዲሞክራሲ መታገል ነው የዛ አካል ነው ለማለት ነው እንጂ አዲስ አበባ ጥያቄ ብቻ አዲስ አበባ የመገንጠል ጥያቄ አላት ብለን እኛ አልተነሳንም። አዲስ አበባ ከሌላው ህዝብ የተለየች ነች ብለን አናውቅም። አዲስ አበባ ሁሉም ኢትዮጵያውያን በጋራ የገነቧት ከተማ ነች። አዲስ አበባ የሁሉም ኢትዮጵያውያን ነች እያልን ነው። ይሄ እንዴት ነው ከኢትዮጵያዊነት ወደ አዲስ አበባ ዝቅ የሚያደርገን? እንደውም ኢትዮጵያዊነትን በዚህ ውስጥ ያንጸባረቀን ነው በየነ የማስበውና አሁን ቀደም ሌላ ላነሳም ፈልገው ነገር ምንድነው አዲስ አበባ የአዲስ አበባን ብቻ ሳይሆን አሁን የብሄር ያልከው ነገር አለ። እሱም በተደጋጋሚ ስለሚነሳ ማለት ነው። በተደጋጋሚ በኔ ላይ ምክር ቤቱም ላይ በተለይ ደግሞ በኔ ላይ ይነሳል። አዎ አዲስ አበባ ነው የተወለድኩት እኔ። ይሄ እውነት ነው። ይሄ ትውልድ ቦታዬ ነው። አዲስ አበባ እንደተወለድኩኝ ደግሞ ብሄርም አለኝ። ይሄ ብሄሬ አማራ ነው። ዜግነት አለኝ። እዚህ በዜግነቴ ኢትዮጵያዊ ነኝ። በሃይማኖቴ ኦርቶዶክስ ነኝ። እነዚህ ሁሉ ማንነቶች አንዱ አንዱን የሚደፈጥጥ አይደለም። እነዚህ ሁሉ ማንነቶች አብረውኝ የማንነቴ አካል የተሟላ ማንነት የሚሰጡኝ የነዚህ ማንነቶች ንዑስ ማንነቶች ድምር ነው። ሆኖም ግን አማራነትን እንደ ችግር ይመለከቷል። በራሱ ምናልባት አማራነትን እንደ ችግር ለመመልከት ብቻ ሳይሆን እስክንድር ነጋ ጋዜጠኛ ነው። ጋዜጠኛ ደግሞ ለሁሉም ሰው ደግሞ በእኩል አይን የሚሰራ ገለልተኛ ሆኖ ለዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር የሚሰራ ለዜጎች መረጃን የሚያቀብል አካል ነው። ከጋዜጣ እንደ አንድ ጋዜጠኛ የኔ የሚለው የነሱ የሚላቸው አካላት የሉትም። በቃ ሰውን በሰውነቱ ነው የሚመረከት። ሁለተኛ ነገር የዲሞክራሲና የሰብአዊ መብት ተሟጋች ነህ አንተ። እንደ ሰብአዊ መብት ተሟጋችነት ሰብ ማለት ያው ሰው ማለት ስለሆነ ሰው ለሆነ ሁሉ አማራ ለሆነ ወይም የአዲስ አበባ ነዋሪ ለሆነ ሳይሆን ኢትዮጵያዊ ለሆነ ብቻ አይደለም ኬንያዊም ይሁን ሰው ለሆነ ሁሉ መብት የሚታገል አካል እንዴት መርጦ ለጥቂት ለተመረጡ ቡድኖች ብቻ ይታገላል? ከእስር ቤት በነበርክበት ሰዓት አንተና ሌሎች የታሰሩ ሰዎች በነበሩበት ሰዓት ያንተ ፎቶ ይዞ ይፈታልኝ ያለው አካል የአማራ ህዝብ ብቻ አይደለም። ያንተ ፎቶ ጎንደር ላይ ተይዞ ከነበረ በተመሳሳይ ማምቦ ከተማ ላይም ተይዞ ነበር፣ ጅማ ላይ ተይዞ ነበር፣ አዲስ አበባ ላይም ተይዞ ነበር። ስለዚህ እንደ አንድ ኢትዮጵያዊ ዜጋ ይፈታልን ብለን እንታገልለት የነበረው ሰው ከወጣ በኋላ ግን አይ እኔ የሚመለከተኝ አዲስ አበባን ጉዳይ ነው የሚመለከተኝ የአማራን ብቻ ነው ማለቱ ለምን አስፈልገ በሚል ነው የሚነሳው። ምች ያልኩኝ እኔ አማራ ህዝብ ብቻ ነው የሚመለከተኝ ምች ብቻ ያለ የአዲስ አበባን አወር በርግጥ ይያቃለሁ። ቀደም እንደዚህ ነው ቆልኩ የአማራነትን እንደ ችግር የሚቆጥር ጽንፈኛ ኃይል አለ ኢትዮጵያ ውስጥ። እሱ ነው አማራነትን ብሄርን እንደ ጉዳይ እንደ ኢሹ የሚያነሳው። ይሄን ያልኩት እንጂ እኔ አማራ ሚለውን እንደ ፖለቲካ ጥያቄ አንስቼ የተከራከርኩበት ያነሳሁበት የትኛውም አጋጣሚ የለም። እንዴት ተነሳ ነው የኔ አማራነት እንዴት ተነሳ ነው? አማራ ነው ለአማራ ህዝብ ተከራከረ የሚል ክስ አይደለም ያለው። ለአማራ ህዝብ ብቻ ተንከሳቀሰ የሚል አይደለም። አማራ ነው። እዚህ ጋር አራስ ነጥብ ነው። አማራ ነው ባልደረሱ ደግሞ ሲገለጥ ከጀርባው አማራ ብዙሃን እንጂ ኦሮሞን ያቀፈ አይደለም። ኦሮሞን ያገለለ ነው በአጠቃላይ ባልደራሱ የሚባለው ምክር ቤት በሚል ነው የሚነሳው። አዎ ግን አማራ ለዛም ያቀርቡት ማስረጃ በሚንለው ነገር ወይም የሰራነው ነገር ወይም የቆምንለትን አላማ ይዘው አይደለም። ዝም ብለው እነሱ እንደመሰላቸው ከሌ በእኔን ያቀሉ ሌሎችን ምክር ቤት አባላትን በግምት ነው። በነገራችን ላይ የኔን ብሄር ነው በትክክል ብዙ የሚያቀው ሌሎችን የምክር ቤት አባላትን በግምት ሳያቁ ማለት ነው። እነሱም አማራ መሆን አለባቸው በሚል ተነስተው አማሮች ናቸው። አማሮች ስለሆኑ ለአማራ ጥቅም ነው የቆሙ ነው። እዚህ ላይ ነው ችግሩ። በነገራችን ላይ አማሮች ስለሆንን ለአማራ ጥቅም ነው የቆሙ ነው። ይሄ ኮንክሉዥን ነው። አማር ሙሉ ለሙሉ አማራ ሆኖ እኮ ለአማራ ጥቅም ብቻ ያልቆመ ስብስብ ሊኖር ይችላል እኮ። ሙሉ ለሙሉ ኦሮሞ ሆኖ ለኦሮሞ ብቻ ጥቅም ያልቆመ ሊኖር ይችላል። ሙሉ ለሙሉ ትግራይ ሆኖ እኮ ሙሉ ለሙሉ ለትግራይ ለቆም ይችላል። አንድ ስብስ መለካት ያለበት መጀመሪያ ነገር በቆመለት አላማ ነው። ከዛ በኋላ ደግሞ ከዛም በላይ በተግባሩ ነው። እኛ በብሔር ስብጥራችን በምክር ቤቱ ብሔር ስብጥር አይደለም መለካት ያለብን። በእኔ ብሔር አይደለም መለካት ያለበት የምክር ቤቱ ማንነት
መጀመሪያ በቆምለት አላማ ነው ያ በግልጽ ተቀምጧል። እንደገና በተግባራችን ነው በተለያየ ቦታ ላይ የተለያየ ተግባራት ፈጽመናል። ያ አንድ ብሔር ላይ ተኮረ ነው ወይ አንድ ብሔር ላይ ተማከለ ነው ወይ የሚለውን ጥያቄ ካነሳን አይደለም ይሄን ማስረጃ ማቅረብ ይቻላል አይቻልም። ለዚህ ነው ቀድም ያልኩ አንድ ያንድን ሰው ወይ እንደም ያንድ ስብስብ ማንነት ብቻ ተመልክቶ ወደ ፍረጃ ወደ ድምዳሜ ወደ ኮንክሉዥን የሚሄድ አባዚ አለ። አሁን በሀገራችን ውስጥ ከሌቡድን ጋር ብቻ አይደለም ይሄ ነገር ያለው አጠቃላይ አባዚ ነው ሀገር አቀፍ አባዚ ነውና የዛ ሰለባ ነው የሆነው። እኛ እኔ በመሰረቱ ለአማራ ብቻ የሚመጣ ዲሞክራሲያዊ መብት የለም። ለአዲስ አበባ ብቻ የሚመጣ ዲሞክራሲያዊ መብት የለም። ለኦሮሞ ብቻ የሚመጣ ዲሞክራሲያዊ መብት የለም። ለትግራይ ብቻ የሚመጣ ዲሞክራሲያዊ መብት የለም። ዲሞክራሲ ቅድም እንዳልከው ለሰው ልጅ በሙሉ ነው። ወይ በጋራ የዲሞክራሲ ተቋዳሽ እንሆናለን ወይ ደግሞ በጋራ እንነፈጋለን። ለአንዱ ብሔር ብቻ እውነት ያንዱ ብሔር ብቻ የራሱ የሆነ እውነት የለው። እውነት የጋራ ነች። ዲሞክራሲ ነውኛ እውነት የምንለውና ግን ችግሮች የሚነሱ ሀገራዊ ችግሮች በተለያየ መንገድ ይገለጻሉ። አዲስ አበባ የኢትዮጵያ ውስጥ ያለው ዲሞክራሲ ተግዳሮት አንዱ መገለጫ አዲስ አበባ ነው። ስለዚህ አዲስ አበባን ጉዳይ አንስተን እየተከራከረን ነው። ይሄ ማለት አጣገራ አቀፍ ዲሞክራሲውን ጥያቄ ላይፊታችን እናዙረናል ማለት አይደለም። አሁንም እንደገና ላስመርበት እንዳልሰለች ግን ማስመር አደብኝ አዲስ አበባ ጥያቄ የሀገር አቀፉ የዲሞክራሲ ጥያቄ አካል ነው። አዲስ አበባ ላይ አዲስ አበባ ችግር የተነሳው በሀገር አቀፍ ደረጃ የዲሞክራሲ ችግር ስላለ ነው። የጀመርነው የዲሞክራሲ ሽግግር ሰኬት መሆን ስላልቻለ ነው። ሰኬት ተግዳሮት ስለገጠመው በተረኞች ስለተለጠፈ ነው ስለተጠለፈ ነው። ይሄ የተረኝነቱ ነገር ግን አሁን የመጣ ነው። በዚህ በለውጥ ስርዓቱ የመጣ ነው ወይስ ከዛ በፊት ተረኞች አልነበሩ? ተረኞች አሉ ካልንም ደግሞ ተረኝነቱ ማስረጃችን ምንድነው የሚሆነው? ተረኝነቱ የመጣው ማ ያው ከለውጡ በኋላ ነው። ከዛ በፊት ተረኝነት ነበር? ከዛ በፊት ማ ያው የህዋት በላይነት ነበር። ስለዚህ ህዋት ተረኛ ነበር በወቅቱ? አዎ ተረኛ ነኝ ብሎ ስልጣኑን ይዞ ለብቻው ተጠቅሞበታል። ከዛ በኋላ ደግሞ ያንኑ አራ ያድርጎ የማስቀጠል አዝማሚያ ነው እኛም ይታየን። ተረኛ ፓርቲ ነው የነበረው? ተረኛ ህዝብ ነው የነበረው? እንደ ህዝብ እኔ ተረኛ ነኝ እኔ ለጠቀም የሚል ህዝብ ነው የነበረው ወይስ ፓርቲው እኔ በበላይነት አለኝና በአብዛኛው ነገር እኔ ወሳኝ መሆን አለብኝ በሚል ነው የሚገልጽ የነበረው? አሁንም ከአሁን በፊትም የነበረው ወል በሄርን ማከለ ያደረገ የፓርቲ በላይነት ነበር የነበረው። ማለትም ህዝቡ እንዳለ እንደ ህዝብ ተጠቅሟል ይላልን አይደለም። ግን በህዝብ ስም የተረኝነት ፖለቲካ ነበር። የተረኝነት መንግስት ነበር በህዋት ዘመንም። ያን ደግሞ አሁን ያንን አሪያ አድርጎ እየቀጠለ ነው። ለዚህ ነው አዲስ አበባ ላይ ችግር እየተፈጠረ ያለው ነው። ለምሳሌ ምንድነው ማስረጃው ላልከኝ እንደሆነ የተረኝነት ለምሳሌ በዋናነት በዚህ በሽግግር ዘመን የዲሞክራሲ ሽግግር በመናነሳበት ጊዜ ዋናው መገለጫው የተግባር መገለጫው የነጻ ተቋማት ግንባታ ነው። ምንድናቸው እነዚህ ንጻ ተቋማት ግንባታ? ምንድነው ይሄን የዲሞክራሲ ሽግግር ሲንጀምር ቃል የተገባልን ነገር? ሀገሪቷን ለነጻ ምርጫ የሚያበቁ ንጻ ተቋማት እንገነባለን ነበር የተባለው። እነማን ናቸው እነዚህ ተቋማት? ለምሳሌ በዋናነት ልንጠቅሳቸው የሚገባ በዲሞክራሲ ስርዓቱ ላይ ትልቅ ተግዳሮት በሰላማዊ እንቅስቃሴ ትልቅ ተግዳሮት የነበረው ደህንነት እንደምሳሌ ማንሳት ይችላል። መከላከያ፣ ፖሊስ፣ አቃቢ ህግ፣ የፍትህ ስርዓቱ፣ ቀበሌዎች በተለይ የገጠር ቀበሌ ማህበራት፣ ቢሮክራሲው አጠቃላይ ቢሮክራሲ። እንግዲህ ከዚህ አኳያ ባለፈው አመት የተደረገውን ሂደት ስንገመግመው ሽግግር ነበር የነበረው። ማለትም ከህወሓት በላይነት በእነዚህ ተቋማት ውስጥ ህወሓት ከነበረው በላይነት ወደ ነጻ ተቋም ነው የሄድነው ወይስ ሽግሽግ ነበር የነበረው ብለን ስንገመግም ሽግሽግ ነው የነበረው። ማለትም ህወሓት በሆዴን ነው የተተካው በዋናነት። ይሄ ማለት እያንዳንዱ ቦታ ላይ ሆዴን አለ ማለት አይደለም።
እሱን እያንዳንዱ እየቆጠርን አይደለም። ስለዚህ በእያንዳንዱ ቦታ ላይ ኦሆዴድ ካለለ የኦሆዴድ የበላይነት እንዴት አለ ማለት እንችላለን? ስትራቴጂክ ቦታ ነው። በፊትም የነበረው እኮ ይሄ ነው። ቁልፍ ቦታዎች ላይ ነው። ቁልፍ ቦታዎች ላይ አሁን ለምሳሌ በቀላሉ ማነሳል እንደው በቀላሉ ሁላችንንም ሊያግባባ የሚችል ነገር የደህንነቱን እንደምሳሌ ላንሳለ የደህንነቱ ተቋም አሁን የሚመራው በሆዴድ የሆዴድ ማዕከላዊ ኮሚቴ በሆነ ግለሰብ ነው። ግን አንድ ሰው ብቻው ምን ማድረግ ምን መፍጠር ይችላል? አንድ ሰው ብቻውን ስላለ ሌሎች ሰራተኞቹ ከተለያየ ከሀገሪቱ ብሔር ብሔረሰቦች የተውጣጡ ከሆኑ ሰራተኞቹ ያ ሰው ብቻ ፈላጭ ቆራጭ ሆኖ ምንም ነገር መፈጸም ይችላል ማለት ይችላል? አዎ እንዴ ዋናው እኮ ነው ዛናቱ ላይ እኮ ያለው ነው እኮ እዛ ላይ ሄዶ ይሄ ነው እኮ ችግር ስንል የነበረው አይደል? እንደዛ ከሆነ ጠቅላይ ሚኒስትሩ ኦሮሞ ስለሆነ አሁንኛ የመላው ኢትዮጵያውያን ጠቅላይ ሚኒስትር አይደሉም የሚወስኑትም የሚያስፈጽሙትም ለኦሮሞ ብቻ ነው ማለት ነው? አይደለም ቦታው ይለያያል። ለምሳሌ ይሄ ነው እዚህ ላይ ማለት የግድ የፖለቲካ ሰው የሚይዘው ቦታ አለ፣ ገለልተኛ ሰው የሚይዘው ቦታ አለ። እሱ መለየት መቻል አለበት። የፖለቲካ አመራር ምሰጠው በገለልተኛ ሰው መያዝ ነበረበት ነው ወይስ በኦሆዴድ መያዝ አልነበረበትም ነው? አሁን አማራም ቢሆን ኖሮ ገለልተኛ አይደለም፣ ከትግራይም ቢሆን ገለልተኛ አይደለም። አሁንኛ ስለ ደህንነቱን ስለሚመሩት ግለሰብ ምናነሳው ብሔራቸውን አይደለም። ብሔራቸው ነው የኦሆዴድ ማዕከላዊ ኮሚቴ። የኦሆዴድ ማዕከላዊ ኮሚቴ አባል መሆናቸው ነው እንደውም የደህንነት ምክትል ከሆኑ በኋላ ነው የኦሆዴድ ማዕከላዊ ኮሚቴ አባል የሆኑት። በነገራችን ላይ ከዛ በፊትም አልነበሩም። አሁን ምናነሳው ብሔራቸውን አይደለም፣ ከመጡበት ድርጅት ነው። በአንድ ስርዓት ውስጥ በአንድ ዲሞክራሲያዊ ስርዓት ውስጥ የፖለቲካ ቦታዎች አሉ፣ በፖለቲካ ሹመት ቦታዎች አሉ። እነዛ በፖለቲካ ሰዎች ነው የሚያዙ። እንደገና ደግሞ በገለልተኛ ሰዎች የሚያዙ ቦታዎች አሉ። እነዛ ላይ ነው ጥያቄ ምና ያነሳን ያለው። ከነዛ ገለልተኛ ሰው ሊይዛቸው ከሚገባዎች መካከል አንዱ ደህንነት ነው። የትኛውም የፖለቲካ ድርጅት የማዕከላዊ ኮሚቴ አባል እዛ ቦታ ላይ መቀመጥ የለበትም። እንደ ምሳሌ ነው እንኳን ያነሳሁት። ሌሎቹንም እንደዚሁ ማንሳት ይቻላል። ይሄ ግን ጉልሁ ነው። ግን እንደ ካቢኔ የተዋቀሩ አሁን የሀገሪቱ አስፈጻሚ አካሉ ነው ትልቁ የስልጣን ባለቤት። ከምክር ቤቱ ቀጥሎ ብዙዎችን ነገር የሚፈጽሙ አይደል? አስፈጻሚ አካሉ 50% ሴቶች ሆነዋል፣ ሌሎቹ ወንዶች ናቸው። ከዛሬ በፊት ከነበሩት ታሪካዊ የተባለ እንዲሁም የተለያዩ ሀገራት ያጨበጨቡለት ነው። ከዛ ውጭ ግን በየቀኑ ዜና ላይ ስንመለከት ፊት መስመር ላይ የምናያቸው 3-4 ሚኒስትሮች አሉ። ብሔራቸውን እንርሳውና ማለት ነው። ሰው መተቸትም ካለበት መወቀስም ካለበት ለዛ ቦታ ይመጥናል አይመጥንም በሚል መሆን አልነበረበትም። ግብርና ሚኒስትርን የሚመራ ሰው፣ ትምህርት ሚኒስትርን የሚመራ ሰው፣ ደህንነቱንም ይምራ፣ ጤና ጥበቃ ሚኒስትሩንም ይምራ፣ ነገር ግን ያንን በዛ በቢሮ የሚጣቀዱ ስራዎችን ለመላ ሀገሪቱ ከመስፈጸም አንጻር የዛ ሰው ብቃቱ ችሎታው፣ የትምህርት ዝግጅቱ ተገቢ ነው ተገቢ አይደለም የሚለው መገምገም አይሻልም? አሁን መቼም ከሌላ ሀገር መጥቶ እቺን ሀገር የሚያስተዳድር ሰው አይወከልም። ኢትዮጵያውያን ናቸው የሚወከሉ። ሁሌ የተወከሉ ሰዎች ከዚህ ብሔር ነው ተባብሎ ከመተቸት አቅማቸውና ችሎታቸውን መመልከት አይበልጥም። ልክ ነህ። ይሄ ትክክል፣ በመርህ ደረጃ ትክክል ነህ። ግን በአንድ ሽግግር ጊዜ ምን አይነት ነው ሀገሪቷ፣ ምን አይነት ካቢኔ ነው የሚያስፈልጋት በምንልበት ጊዜ አሁን እንዳልከው 50% ሴቶች ናቸው፣ የብሔር ስብጥሩን ከተለያዩ ብሔርም የተውጣጡ ናቸው የሚለው እኛ ለዚህ ለሽግግር ጊዜ ያጥሩ ቢሆን ጫፍ ላይ ስትመለከተው ሰርፊሱን ስትመለከተው ከላይ ስትመለከተው ጥሩ ነው ልትለው ብትችልም ለሽግግር ጊዜ የሚሆን ግን ካቢኔ አይደለም። ወደ ዲሞክራሲ አሁን ያለው ካቢኔ ወደ ዲሞክራሲ በመናደርገው ወደ ዲሞክራሲ ስርዓት በመናደርገው ጉዞ ውስጥ መኖር የሚገባው ካቢኔ አይደለም። ይሄ ምን ነው ሴትነታቸውን አይተን አይደለም፣ የብሔር ስብጥሩን አይተን አይደለም። በሙሉ ያደጋባል ስለሆነ ነው የፓርቲ ቀደም እንዳልኩ ደህንነት ላይ ያመጣ ነው መስፈርት አይተን ነው። ቀደም ደህንነት ላይ ተቀመጠው ሰው ኢትዮጵያ ውስጥ ገነጻና ገለልተኛ ተቋማት እየተገነቡ ለዓለም ሆናቸው አንድ ምሳሌ ነው እንደምንለው ሆኑ ሁሉ ካቢኔውን ደግሞ ተመልክተን በዚህ ሽግግር ጊዜ ሊኖር የሚገባው ካቢኔ አይደለም። ለምን? ጾታውን ተመልክተን አይደለም፣ ብሔራቸውን ተመልክተን አይደለም። ከአንድ ፓርቲ ከአንድ ድርጅት ብቻ የተውጣጡ መሆናቸውን ተመልክተን ነው። እሱ ነው ጠለቅ ስትል አሁን እንዳልከው ዓለም አውድሶታል። ዓለም እላይ ላይ ያለውን ፖለቲካችንን ውስጥ ገብቶ በተለይ ዓለም ሚዲያዎች አይመረምሩም። እላይ ላይ ያለውን አይተው ሴቶች መሆናቸውን አውድሰዋል። እኛ ግን ውስጡ ነው ያለ ነው። ለዚች ሀገር በዚህ ሰዓት ላይ ሊኖር የሚገባው ካቢኔ ከአንድ ፓርቲ መውጣት የለበትም የሚለውን እናውቃለን።
የሌሎች ሀገሮች ተሞክሮ ማጣቀሻ አድርገን ማለት ነው። አሁን አገር ያስተዳደረ ያለው ኢሃዲግ ነው የመረጣቸው ሰዎችም ራሱ ከኢሃዲግ አባላት መካከል ነው ይሆኑኛል ለዚህ ቦታ ይመጥናሉ የሚለውን በራሱ መስፈርት በየሚኒስትር መስሪያ ቤቱ ወክሏል። ነገር ግን ከሌሎች ፓርቲዎች ሚኒስትሮችን የመወከል መድብለ ፓርቲስ ካልተፈጠረ ድረስ በዚህ በአንድ የኢሃዲግ የመረ ባለው ፓርቲ ውስጥ ምን ማድረግ ይቻል ነበር? ከየትኞቹ ፓርቲዎች ማስገባት ይቻል ነበር? ይሄን ራሱ ይታሰብ ከተባለ 100 ምናምን ፓርቲ አለ። ካቢኔቱ ቦታ 20 እና 30 ነው። በኋላ ደግሞ ሌላ እንትን አይፈጥርም። ምርጫ እስከሚካሄድ ድረስ እየመራ ስለሆነ ኢሃዲግ ለዚህ ቦታ ይመጥናሉ የሚላቸውን አካላት ወክሎ በስራቸው አይተን ገምግመን የማይችሉ ከሆነ በምርጫ ተሸንፎ ሌላኛው ደግሞ ተረኛ የሆነ ደግሞ አገር መምራት የሚገባው ደግሞ የህዝብ ይሁንታ ያገኘ ፓርቲ ቢመረጥ አይሻልም? አሁን እንግዲህ ይችላል ወይ ካልከኝ ልጀምር። አሁን ይከለክልግ የለም ካቢኔው ውስጥ ኢሃደግ አባል ያልሆኑ ሰዎች ሊወክሉ ያስገቡናል ማለት ይችላል። አንድ አስገብተዋል ከዚህ በፊት አላስገቡም። አንድ ጊዜ ብቻ አስገብተው ነበር እሳቸውም ከዚህ በፊት በዛ አካዳሚ ውስጥ የተካተቱትም ለረጅም ጊዜ ኢሃደግ ጋር አብረው ይሰሩ ናቸው። ኢሃደግም ባይሆኑ ሆኖም ግን ህጉ አይከለክልም። አሁን ባለበት ሁኔታ ከሌሎች ፓርቲዎች እንዲመጡ አይከለክልም። ስለማይከለክል የኢሃደግ ፍቃድ ነው የሌለው እንጂ የህጉ ከልክሎ አይደለም። ምንድነው መስፈርት መሆን ያለበት? አሁን ካቢኔ ውስጥ ከሌሎች ፓርቲዎች ይግቡ አይግቡ ለሚለው ምንድነው መስፈርት መሆን ያለበት ያልከኝ እንደሆነ ከታዘው ካለንበት ሁኔታ አቋየ ካለን በተጨባጭ ሁኔታ ከዛ ሽግግር ላይ ስላለን ማለት ነው ስላለን አንድ ፓርቲ ብቻ ይሄን ሽግግር ሲመራው ጥርጣሬ ስለሚፈጠር ይሆን እኔ ላይ ኮፈጥሯል እኔ ላይ ብቻ ሳይሆን እንደኔ አይታይ ብዙሃን ኢትዮጵያውያንም ላይ ጥርጣሬ ፈጥሯል። ጥርጣሬ በሂደቱ ላይና በውጤቱ ላይ ጥርጣሬ እንዳይፈጠር ካቢኔ ውስጥ ከሌሎች ፓርቲ ውስጥ ማስገባቱ ይመረጥ ነበር። ይሄ አልተገመ። ይሄ አንድ መሰረታዊ የካቢኔውና የሽግግሩ ወደ ዲሞክራሲያዊ ስርዓት እናደርገው ሽግግር ድክመት ነው። እና አሁን ቀደም እንዳልከው እሺ ይሄንን እንኳን ቢቀበል ኢሃደግ አይቸገርም ወይ ብለህ አነሳው ጥያቄ አለ 100 ፓርቲ አለ ሀገራችን ውስጥ። ስለዚህ ከነዚህ 100 ፓርቲዎች በሙሉ እንዴት አድርጎ ያስገባል ብለ ያስገባል? ይሄንን ጠቅላይ ሚኒስትሩም አንስተውታል የሽግግር መንግስት ይመስረት በሚለው ጥያቄ ላይ። ይሄ ቅንነት ከሌለ በስተቀር እኔ ይሄን ምላሽ አንተ ማለት አይደለም ግን ፖለቲካ መድረኩ ላይ ቆመ ይሄን ስትመለስ ቅንነት ከሌለ በስተቀር በሌሎች ሀገሮች እኮ ከመቶ አይደለም ከመቶም በላይ ፓርቲ ነው ያለው። አሜሪካን ሀገር ውስጥ እኮ ሁለት ፓርቲ ብቻ አይደለም ያለው በጣም ብዙ ፓርቲዎች አሉ። ግን በሂደት ውስጥ በህዝብ ልብ ውስጥ ያሉት ተከታይ ያላቸው ሁለት ፓርቲዎች ናቸው በዋናነት። ሌላው እንዳለ አይቆጠርም አልተከለከለም። ስለዚህ የምርጫ ክርክር በሚደረግበት ጊዜ ሁለቱም ፓርቲዎች ናቸው መታገኛቸው። ሌሎች ፓርቲዎች ከመቶ በላይ ፓርቲዎች አሉ አሜሪካን ሀገር ውስጥ ከመቶ በላይ ፓርቲዎች ሲወከሉ አታይም። እንዴት ነው ሁለቱ ፓርቲዎች የሚመረጡት? ስለዚህ የህዝብ አስተያየት ቅኝት የተደረገ ነው። በእያንዳንዱ ምርጫ አንድ ጊዜ የሚደረግ የህዝብ ቅኝት አይደለም። እያንዳንዱ ምርጫ ሲመጣ የህዝብ አስተያየት ቅኝት ይደረጋል። የሚዲያ ተቋማት የሚያደርጉት አለ። የሚዲያ ተቋማት የህዝብ ቅኝት አድርገው ከ5 ከመቶ በላይ የህዝብ ድጋፍ ያለው በምርጫ ክርክር ላይ የመሳተፍ መብት አለው። እነዛ ሁሉ ፓርቲዎች አሜሪካን ሀገር ውስጥ ካሉት ከመቶ በላይ ፓርቲዎች የምርጫ ክርክር አካል ማይሆኑት የ5 ከመቶ መስፈርት ስለማያሟሉ ነው። በእኛም ሀገር ይሄ መስፈርት በነገራችን ላይ በብዙ ሀገሮች ከአሜሪካኖች ተሞክሮ ተወስዶ አሁን ምናልባት በአብዛኛው ሀገራት ይሄ ይሰራል። አንዳንዱ ሀገር 3 ከመቶ ያደርገዋል፣ አንዳንዱ ሀገር 5 ከመቶ ያደርገዋል። ለማንኛውም ግን ይሄ መስፈርት አለ። ይሄ ልናጣቀሰው ምንፈልጋለ 100 ፓርቲዎች አሉ ኢትዮጵያ ውስጥ ችግር የለውም ከመቶም በላይ ብዙ ግን ማን ናቸው በሀገራዊ ጉዳይ ውስጥ ተሳትፎ ሊኖራቸው የሚገባው ማን ነው? ለምሳሌ ምርጫ ክርክር በሚደረግበት ጊዜ ማን ነው መድረክ ላይ መገኘት ያለበት ከመቶ መካከል የሚለው ምናጠራበት መንገድ ያስፈልጋል። የህዝብ ቅኝት የምንለው ነው የሽግግር አሁን የምንለው ይሄ እዚህ ካቢኔ ይላልከው ወደ ካቢኔ ይግባላልከው 5 ከመቶ
እንደ አንድ እንደመነሻ ብናደርገው ወደዚህ ካቢኔ ሊገቡ የሚችሉ ፓርቲዎች ጥቂት ናቸው። 3 እና 4 በላይ ሆኑ። 3 እና 4 በላይ ሆኑምና ቅንነቱ ካለ ሊተገበር የሚችል ነው ለማለት ነው የምፈልገው። በአጠቃላይ ተረኝነት አሁን ቀድም መለሰው ወደዚህ ነው። ግን سنአጠቃለም የተረኝነቱን አሁን ካወራኝ ነገር አንጻር ስመለከተው ኢሃዲግ ነው ራሱ እየመራ ያለ ኢሃዲግ ነው ምን ነገር ያደረጋ ያለ ስለዚህ ኢሃዲግ የራሱ ተረኝነት ነው ያለ ታይ ሆድን ነው ይቅርታ አድርግልኝ ራሱ ኢሃዲግ ከሆነ ኢሃዲግ አራቱ ብሔራዊ ድርጅቶች አሉ ሌሎች አጋሮቻቸው አሉ የማዕከላዊና የሥራ አስፈጻሚ ኮሚቴ አለ እዛው ተነጋግረው ተስማምተው በድምጽ ብልጫ የሚወክሏቸው ሰዎች ነው እንግዲህ የሚመርጧቸው ስለዚህ እንዴት ተረኝነቱ ይኖራል አይ በህዋትም ጊዜ ከሆነ ያሰራል ነበር ግን በህዋት ኢሃዲግ ነበር እኮ ያውድም ጊዜ ህዋት ብቻውን አልነበረ ግን በተግባር ግን የውሃት በላይነት ነበር ኢትዮጵያ ውስጥ አሁንም ኢህአደግ ውስጥ ይሄን የተረኝነት አባዚ በነገራችን አለ ሂደቱ አላለቀም ግን ያው የሆዴድ በላይነት ወደ ሆዴድ በላይነት በግልጽ የሚገነባበት ሂደት ውስጥ እንዳለ ግልጽ ነው ይሄን የኔንቶኝ አሁን እኮ አዲስ አበባ ምክር ቤት ውስጥ ከአዲስ አበባ የአዴፓ አመራር አባላት የወጣው መግለጫ እኮ ለዚህ አንዱ ማሳያ ነው እኮ በተደጋጋሚ በሌሎች ፓርቲዎች ውስጥ በዛው በኢህአደግ አባሎች ውስጥ በተለይ በአዴፓ ውስጥ በአዴን ውስጥ ማለት ነው ስብሰባዎች ሲደረጉ ይሄ ጉዳይ በተደጋጋሚ የሚነሳ ነው እዛ ፓርቲ ውስጥም ያለ እይታ ነው እኛ ከፓርቲ ውጭ ብቻ ማለት ነው ከግንባር ውጭ ብቻ ያለ ጉዳይ አይደለም ይሄ አይ ራሳቸው አንድ ጉባኤ ውስጥ ተሰባስበው ራሳቸው መርጠው ራሳቸው ድምጽ ሰጠው ከወጡ የበላይነት አለ የበላይታችነት አለ ማለት ለምን አስፈልገ ህዝብ ይበልሽ ወጭ ሆኖ ተመልካች ስለሆነ ነገር ግን አራቱም የኢሃዲግ ድርጅቶች ህወሓት በአዴን ኦህዴድና ደሂዴን ሌሎችም ደግሞ አጋሮቹ ባሉበት ነው እንግዲህ የሚመረጡት እነዚህ ሰዎች አብሮ ድምጽ ሰጠው ደግፈው ነው የሚያጸድቋቸው ካጸድቋቸው በኋላ ለምን የበላይነት ብቻም በጉልበት መሳራ ይዞ ነከሌን ብቻን ምን ወክል እናንተና ይመለከታችሁም አይባሉ እንደዛ ከሆነ ደግሞ ምንም ለህዝብን ፍላጎት ያስፈጽም አይደለም ዝም ብለው አዳራሽ ውስጥ እየተሰበሰቡ ወደ ቤታቸው ነው የሚሄዱ ማለት እነዚህ ሰዎች ስለዚህ ማን ችግር ነው አሁን ኦህዴድ ቢልስ እኔ የበላይ ለሁን ቢል ለምን ያስቆኑታል እነዛ አብረው የሚሰበሰቡ ሰዎች ጥፋትም አለባቸው ትክክል ይሄ እነሱም ጥፋት ነው አሁን ለምሳሌ በህዋት ዘመን ያለውን ሲገበግሙ አሁን ለምሳሌ በአዴንን አዴፓን ለምሳሌ እንወስደው እንችላለን ደቡብንም እንደዚያው ራስ ኦህዴድንም ሲመለከት ለህዝባችን አልቆምንም ብለው እኮ ተላላኪ ነበርን ብለው ነበር ስለዚህ ለምን ይላላካሉ አሁንስ አዎ ታሪክ ራሱ ነው የደገመ ነው ስጥሩ ጥያቄ ነው እኛም ጥያቄ ነው እኮ ከዚህ በፊት በእንደዚህ አይነት ችግር ውስጥ አልፋችሁ ለምን እንደሆነ እንደገና ስለዚህ ጥፋቱ የኦህዴድ ሳይሆን እነዚህ አካላትና መሆን መቻል ያለበት ኦህዴድም የበላይ ለመሆን ያለ መፈልግ ሀገራዊ ግዴት አለበት ማለትም የዜግነት ግዴት አለበት የሰው ግዴት አለበት እንደ ሰው ግዴት አለበት ማለት ነው ለዚህ ሀገር መልካም ያስብ ከሆነ ለመልካም እንደ ቢችል እንኳን ይሄን ነገር ማሳለፍ መቻል አለበት ይሄን ባለማድረጉ እንወቅሰዋለን ግን አንተ ደግሞ አሁን እንዳልከው ሌሎቹም ከዚህ በፊት ባለፉት ታሪክ ውስጥ አሁን ዳግም ታሪክ ራሱን እንዲደግም መፍቀድ የለባቸው ይሄ በተደጋጋሚ ከህዝብ የሚቀርብላቸው ተማጽኖ ነው እንዳልኩ አሁን ሂደቱ ጀምሯል ብዙ ደረጃ ማለትም ጀምሯል እንጂ አላለቀም እዛው ያደገው ውስጥም አሁን እንዳልኩ የተረኝነት አዝማሚ አለ የተረኝነት ካሄድ አለ ይሄን ነገር መታገል አለብን የሚል ኃይል አለ አይላለ ስለዚህ ገና ሂደቱ ወዴት ሄዶ በምን ይቋጫል የሚለውን አብረን ምናየው ነው እኛ ኮዲው ምንቃወመው ግን በቃ ሂደቱ ኮዲው መገታት አለበት ኮዲው መቆም አለበት በዚሁ መሄድ ከሆነ መጥፎ አዙሪት ውስጥ እንገባለን አደገኛ የሆነ አዙሪት ውስጥ እንገባለን ከዛ አዙሪት ውስጥ ለመውጣት ምናደርገው ትግል ደግሞ ኢህአደግ ስልጣን ላይ ይቆይ ብቻ ሳይሆን እንደ ሀገር ልንቀጥል እንችላለን አንችልም በሚለው ጥያቄም ላይ ትልቅ እንደምታ ይኖራል የሀገሪቷንም አንድነት አደጋ ላይ የሚጥል ነው ስለዚህ ኢትዮጵያን እንደ ሀገር ኢትዮጵያ ውስጥ ነው የምንል ኢትዮጵያን አንድነት ማስቀጠል ምን ፈልግ ከሆነ ወደ ተረኝነት መንገድ ውስጥ መግባት የለብንም ነው እያልን እየተናገረን ያለ ነው ማለት ነው እስክንድር ነጋን ጨምሮ አብዛኞቹ
ለሀገር ፋታ ሳይሰጡ ለተወከሉ አካለም ፋታ ሳይሰጡ የኦሮሞ የበላይነት አለ ችግሮች አሉ። አሁንም ስርዓቱ ከመስቀለኛ መንገድ ወደ ጥፋት መንገድ እየገባ ነው የሚል ነገር እንዲያነሱ ያስገደዳቸው ነገር እነሱ ያኔ ሲታገሉ የሚያስቧት የነበረች ኢትዮጵያ እንድትሆንላቸው የሚፈልጓት የነበረች ኢትዮጵያ እንዲሆን የሚፈልጉት የመንግስት መዋቅርና ስርዓት ምን ቢሆን ነው ምንድን ነበር የምታስቡት የነበረው የመንግስት መዋቅሩም እንደ ሀገርም ሀገር ምን አይነት ሀገር እንድትሆን ተጠብቃችሁ ነበር ባንዴ አመት ሳይሞላው ወደ ትግል በሮቻቹ ባንዴ ተመልሰው ወደ ተችቱትና ወደ መጻፉ የገቡበት ምክንያት ምንድነው? ይሄ አሁን ያልከው ጥያቄ በተለይ እንትን ከመይሉን ያለውን አሁን ያለውን አካሄድ ከሚደግፈው አካላት በተደጋጋሚ የሚነሳ ነው። ቸኮሉ ጊዜ አልሰጡም ፋታ ያስፈልጋል። እንደውም በታሪካችን ውስጥ ትንሽ ወደ ኋላ ስንሄድ አጼ ኃይለ ሥላሴ ስርዓት ሲወድቅ እንዳልካቸው መኮንን ወደ ስልጣን መጥተው ነበር። ጠቅላይ ሚኒስትር ሆኖ ነበር እና እንዳልካቸው መኮንን አንድ በጣም ዝነኛ የተናገሩት ዝነኛ ነገር ነበር። ያ ሁሉ በቃ ሀገሪቷ በዛ በጣም ባልተረጋጋ ሁኔታ ውስጥ ስትገባ እና ተማሪዎች ወጥተው ለውጥ እያሉ ሲጮሁ ፋታ ስጡኝ እንጂ የሚል ንግግር አድርገው ነበር። ፋታ ሳይሰጣቸው ከስልጣን ወርደው ደርግ መጥቶ ያው ብዙ ጥፋት ደርሷልና ፋታ ቢሰጣቸው ኖሮ እንዳልካቸው መኮንን እቺ ሀገር ዛሬ የተሻለች ጥሩ ቦታ ላይ ትደርስ ነበር። እንደውም ምናልባትም ኢትዮጵያ ታይላንድ ትሆን ነበር ብሎ የሚያስቡ ሰዎች አሉና ያንን እያጣቀሱ ቸኩላቸዋል። አሁን ያለው አዲሱ የለውጥ አመራር ፋታ ሊሰጠው ይገባል እናንተ ፋታ አልሰጣችሁትም የሚሉን አሉ። ለዚህ ያለው መልስ መቼ ነው የጀመርነው ይሄን ተቃውሞ የሚለውን ለጊዜ ወደ ጎን እና ላስቀምጠውና አሁን አንድ አመት አልፎናል። አሁን ይሆናል አይሆንም ከሚለው አቋያ አይደለም እንነጋገረው። በተጨባጭ በሬከርድ ላይ ነው በተጨባጭ ነገር ላይ ነው 365 ቀናት አሳልፈናል። ደግሞ ከዛ በለ እንደሚገባኝ አንድ አመት ተኩልም የተቃረበ ነው። ቅድም ያነሳሁልሃለ በዚህ በአንድ አመት ተኩል ውስጥ መደረግ የሚገባቸው ነገሮች ተደርገዋል ወይ? ምንድነው ቃል የተገባልን? ይሄ ሽግግር ዘመን ሲጀመር ከሚለው ጥያቄ እዛ ቅድም ያነሳሁልህ ነው ነፃ ተቋማት እንገነባለን ነው ሀገሪቷ ለምርጫ የሚያዘጋጅ ነፃ ተቋማት። ስለዚህ በአንድ አመት ተኩል ውስጥ እነዚህ ነፃ ተቋማት እየተገነቡ ነው ምልክቱ አለ ወይ? የሉም። የትም ቦታ ላይ የለም። ይሄ ነው እኛ ፋታ ብርድ በአዲስ አልተደራጁም። ምርጫ ቦርድ አሁን ካሁን በፊት ትልቅ ቅሬታ የሚቀርብበት ፓርቲዎችን በገለልተኝነት የሚዳኝ አካል አይደለም ተብሎ ምርጫ ቦርድ ነው የነበረ። ነገር ግን ምርጫ ቦርድ አሁን ከኢህአዴግ ጋር ንክኪ የሌላቸው ሰው በቦታው እንዲወከሉ ተደርጓል። እነዚህ ማሳያ የሆኑ ለመሻሻሉ በቂ አይደለም። ምርጫ ቦርድ ላይ የተደረገው ነገር ጥሩ ቢሆንም በቂ አይደለም። ለነገራችን ላይ ለአንድ አመት ያንሳል በጣም በነገራችን ላይ ምርጫ 3 ፌዝ አለው። 3 ደረጃዎች አሉት። ቅድመ ምርጫ ምን ነው አለ፣ የምርጫ ቀን አለ፣ ድህረ ምርጫ ምን ነው አለ። እንግዲህ 3 የተለያዩ ተቋማት ናቸው በዚህ ውስጥ። አሁን ቅድመ ምርጫ በሚነለው ውስጥ ይሄ አሁን ህዝቡ ማን ነው የፖለቲካ ድርጅቶች ወደ ህዝብ ገብተው በነጻነት ሐሳባቸው መግለጽ ይችላሉ ወይ ህዝቡ ማደራጀት ይችላሉ ወይ የሚል ጥያቄ ነው ያለው። በቅድመ ምርጫ ውስጥ እሱ ለአጠቃላይ ምርጫ ውስጥ ወሳኝ ምዕራፍ ነው። ከዚህ አኳያ ቀድም ያነሳሁልህ ቀበሌዎች ወሳኝ ናቸው። በተለይ የገበሬ ቀበሌ ማህበራት ከዚህ አኳያ የፖሊስ ገለልተኝነት ወሳኝ ነው። የቢሮክራሲው ወሳኝ ነው። እዚህ ጋር አሁን ቅድመ ምርጫው ጋር አሁን ግንቦት ላይ ይደረጋል ያልን ነው ምርጫ። ግን ዛሬ ላይ ቆመን ወደ ገጠር ገብቶ የፖለቲካ ድርጅቶች ህዝቡን እንዳያደራጁ እንዳይቀሰቅሱ ግን ቀበሌ ማህበራት ትልቅ እንቅፋቶች ናቸው። ከዚህ በፊት እንደነበረው ማለት ነው የ50 አመትን ችግር ግን በአንድ አመት ውስጥ ማንስ ቢመጣ ማስተካከል ይችላል። ሌሎች ሀገሮች ተሞክሮች እያየን ነው። እንደው ስር የሰደደ ስርዓት በአለም ላይ ቢኖር የደቡብ አፍሪካው የአፓርታይድ ስርዓት ነው። ምናልባት እንትኖች ማጋነን ባይሆንብኝ የደቡብ አፍሪካ ነጮች እኮ በደቡብ አፍሪካ ላይ የአውሮፓ ደረጃ ያለው ስርዓት ነበር እንትን ያሉት መንግስት ነው
እና ስርዓት ነው ኒውክሌር ቦምብስ ከመቀምባት ደርሰው ነበርኩ የነሱን ያን ሁሉ ዲስማንትል ተደረገው ያ ሁሉ የተፈታው በጣም ባጭር ጊዜ ነው ረጅም ጊዜ አልፈጀም እና እኛም ጋር ማድረግ ይቻላል አሁን በቅርብ ያለውን የሱዳኑን ላነሳል ይችላል የሱዳን ውስጥ ይሆን ያለውን ማንሳት እንችላለን አሁን ከተለያዩ ፓርቲዎች የተውጣጡ የሽግግር መንግስት ከተለያዩ የፖለቲካ ድርጅቶችና የሲቪክ ተቋማት የተመሰረተ ሽግግር መንግስት ስላለ አሁን ያልከውን ጥያቄ ከላይ እስከታች ድረስ ባጭር ጊዜ ውስጥ እንትን እያሉት ነው እየቀየሩት ነውና ይቻላል አሁን ቅድመ ምርጫ ባልኩ ይሄ አሁን የካቢኔው አመራር እዚህ ላይ ወሳኝ ነው ከሁሉንም ከተለያዩ ፓርቲዎች የተውጣጣ ካቢኔ ቢኖር ኖሮ የመንግስት ቢሮክራሲው ፖሊሱ ደህንነቱ በቅድመ ምርጫ ጊዜ ፖለቲካ ድርጅቶች ወደ አፈለጉበት ቦታ ስርዓቱን አስወገዱ ወታደራዊ መንግስት ነው ያለው ወታደራዊ መንግስት ለሽግግር መንግስቱ ምቹ ሁኔታዎችን ፈጠረ እንጂ እዚ ኢሃዲግ አልወረደም ባለበት ነው ያለው ኢሃዲግ አይደለም ይሆነው ሱዳን ደሱ አይደለም ሱዳን ውስጥ የነበረው ልክ እኛ ሱዳን ውስጥ የነበረው ምንድነው የህዝቡ ለመጽ ወደ አደባባይ ወጣ አልባሽር እንተኩስ እንግደል ህዝቡን ባህል እንደፍጥት አለ በዙሪያ ያሉት ሰዎች ይሄ ማድረግ አይቻለም ህዝቡን ከዚህ በኋላ በመሳራ ያህል ወደ ቤቱ ማስገባት አንችልም ብለው አልባሽርን አንስተው ህዝቡ ወደ ቤቱ እንዲመለስ ጠየቁ የራሱ ምክትሉ ማለት ነው መከላከያ ሚኒስትሩ ማለት ነው ለካው ከዛው ከገዥው ፓርቲ ውስጥ ነው ለውጥ አመጣው ብሎ ይወጣው አሁን ከኢትዮጵያ ጋር የሚለየው እዚህ ላይ ነው ለክኛኛ ከኢሃደግ ውስጥ የለውጥ ኃይል ሲወጣ ሽብለን ወደ ቤታችን ተመለስን የማንችግሩን አደራውን እሱ ሌላ ጉዳይ ነው ግን አደራውን ሰጠም ማለት ነው አዲስ ከዛው ከኢሃደግ ይሁን ታሰጦ ተመለሰ አው ግን እንደው ሂደቱን ለማስቀመጥ ነው እኛ ጋር ከገዥው ፓርቲ ውስጥ የለውጥ ኃይል ነኝ የሚል ሲመጣ ህዝቡ አደራውን ሰጥቶት እሺ ላሻግራችሁ ሲለን አደራውን ሰጥቶት ወደ ቤቱ ተመለሰ ሱዳን ውስጥ ግን ከዛው ከገዥው ፓርቲ ውስጥ የለውጥ ኃይል ነኝ ይሄው አልባሽርና አንስችልሃለሁ እንደውም አስርልሃለሁ እንደውም ከኛ አልፎ ሄደው ህገ መንግስቱን ማግጅልሃለሁ አዲስ ህገ መንግስት አወጣለህ ሲለው ህዝቡ እኔ አደራ ላንተ አልሰጥህም ነው ያለው አንተም ብቻ አላምንህም ነው ያለው አንተ ብቻ አይደለም ተታሸጋግረን ከሁሉም ፓርቲዎች አንተን ጨምሮ ከሁሉም ፓርቲዎች ከባለ ድርሻዎች ሀገር ውስጥ ካሉ ከዋናዋና ፓርቲዎች የተጣጣ ሽግግር መንግስት ያስፈልጋል ብሎ ጥርሱን ነክሶ ታክለ ሽግግር መንግስት አምጥቷል ያ ሽግግር መንግስት አሁን የምትለውን ያደረገ ነው አሁን የቅድመ ምርጫ ጊዜ ያልኩ ሁሉም ፓርቲዎች በፈለጉበት ቦታ ሄደው እንዲቀሰቅሱ እንዲያደራጁ የሚያስችላቸው ኢትዮጵያ ውስጥ ማለትና አሁን ወደ ምርጫ ቦርድ ልጨርስልህ ያነሳውበት ይሄ መደረግ ነበርበት እኛ ሀገር አሁን ቅድም ላነሳው የቅድመ ምርጫውን የምርጫውን ለተና ድህረ ምርጫ ያለው ድባብ የሚያስተካክል ያሉት መሬት ላይ ያለው ሁኔታ የሚያስተካክል መንግስታዊ ሁኔታውን የሚያስተካክል የመንግስት ያስፈልገን ነበር ይሄ አሁን ቀድሞ የምርጫ ቦርድ በቂ አይደለም ላልከኝ ነገር አይኔ ማሳያ አይሆንም ወይ ነው ለማሻሻሉ ለውጥ ለመጀመሩ ማሳያ አይሆንም ወይ አሁን እንግዲህ አሁን ያልኩ ያስቀመጥኩልህ ነው ቀድሞ ምርጫ አለ የምርጫ አለ ታለ ድህረ ምርጫ አለ ሶስቱም ወሳኝ ናቸው ሶስቱንም ነጣጥለህ ልታያቸው አትችልም አንድ ቦታ አሟልታ አንዱ ላይ ከተበላሸብህ ምርጫ ይበላሻል የምርጫ ቦርድ ሚና የት ጋር ነው የምርጫ ቦርድ ሚና ያቺ የቆጠረው አለት የምርጫ እለት ምንላት ነች ከሶስቱ አንዱ እለት ነው እዛ ጋር ብታስተካክለው ድህረ ቅድመ ምርጫውንና ድህረ ምርጫውን ካላስተካከልከው ዋጋ ይኖረው ማለት ለምሳሌ በድህረ ምርጫ ምንድነው ወሳኙ ነገር የምርጫው ውጤት አሁን 97 እንደነበረው ገዢው ፓርቲ አልቀበልም ቢል በድህረ ምርጫ ያንን ማድረግ የቻለው በ97 ኢህአዴግ ሰራዊቱ በጁ ስለነበረ ነው የምርጫውን ውጤት አልቀበልም ማስባለያ የቻለው አሁን ቀድም ያነሳውል የጸጥታ የደህንነቱ ኃይል በጁ ስለላለ ነው ፖሊሱ በጁ ስለላለ ነው ሰራዊቱ በጁ ስለላለ ነው ስለላለ እዚህ ላይ የምርጫ ቦርድ ምንም ሚና አይኖረውም ስለዚህ የምርጫውን ሁለት ቀን አስተካክለን የሰራዊቱን ነጻ መሆኑ ማረጋገጥ ካልቻለን ደህንነቱ ነጻ መሆኑን ካላችሁ ነጻ መሆኑን ማረጋገጥ ካልቻለን ድህረ ምርጫ ሰዓት ላይ ያልኩህን የምርጫውን ውጤት ገዢው ፓርቲ አላከብርም ብሎ የኃይል አገዛዝ በኃይል ሊቀጥል ይችላል
ስለዚህ ሶስቱንም ላይ መሰራት አለበት ሶስቱንም መሰራት አለበትና ሶስቱም ላይ ከመስራት አኳያ የተሰራው በቂ አይደለም ለዚህ ነው ፋታ አልሰጠንም ፋታ ሳንሰጥ አይደለም ወደ ተቃውሞ የገባ ነው ፋታ ሳንሰጥ አይደለም የምንለው ለዚህ ነው ያንድ አመት ተኩል በአንድ አመት ተኩል ውስጥ አንድ ቦታ ላይ ብቻ ሳይሆን ምርጫ ቦርድ ላይ ብቻ ሳይሆን ደህንነት ላይ ብዙ ስራ መስራት ነበረበት ሰራዊት ውስጥ ብዙ ስራ መስራት ነበረበት ቀደም ያነሳል ፖሊስ ውስጥ ብዙ ስራ መስራት አለበት ቢሮክራሲ ውስጥ ብዙ መስራት አለበት በተለይ ደግሞ ቀበሌዎች ላይ በተለይ ደግሞ የገበሬ ቀበሌ ማህበራት ላይ ብዙ መስራት ነበረባቸው እነዚህ ሁሉ አልተጀመረም ባለበት ቀደም እንዳልኩ ወደ ሽግግር ሳይሆን ይሄድ ነው ወደ ሽግግር ነው ይሄንን ኮዲሁ መናገር መቻል አለበት ይሄ ወደ አዙሪት ውስጥ ስለሚከተም ማለት ነው ይሄ አዙሪት የሀደግን ስልጣን ብቻ አይደለም አደጋ ለሚጥል የሀገሪቱንም አንድነት ነው ሱስ ነው ያለውን ኢትዮጵያዊነት አደጋ ለሚጥል ነገር ነው ስለዚህ እኛ እንደውም ሐላፊነታችንን ተወተናል በገና በጊዜ ነገሮች ሳይበላሹ ሊጠግኑ በማይችሉበት ደረጃ ሳይበላሹ ኮዲሁ የማስጠንቀቂያ ደወል በማሰማታችን ስህተት ነው ብዬ አላስብም እንደውም በተቃራኒው ሊያስመሰግነን ይገባል ነው ብለው የባላደረው ምክር ቤት ሐሳቡ መጀመሪያ ጥንሰሱ መቼ ነው የተጀመረው ከመታሰር በፊት ነው እስር ቤት ውስጥ ነው ከስር ከተፈታህ በኋላ ነው የችን አንድ አጭር መልስ መልስልኝና ከዛ ወደ ሌሎች ጥያቄዎች ይገባሉ መቼ ነው የተጀመረው የዚህ ጥንሰስ ያስነሳው ነገራችን ላይ የመታወቂያ ጉዳይ ነው ስለዚህ አሁን ነው ከእስር ቤት ከተመለሰ ወዲህ ነው መታወቂያ ነው የአዲስ አበባ መስተዳድር ህገወጥ የሆኑ መታወቂያዎችን ሲሰጥ በመስጠቱ የመጣ ሐሳብ ነው ሳቢያ የተፈጠረ ያን የወለደው የአዲስ አበባ ምክር ቤትን በቀጥታ ያስነሳው ከዛ ጉዳይ ጋር ነው የተነሳው ከሰናይት ጋር ማለት ነው ወይዘሮ ሰናይት ታደገ በቦሌ ክፍለ ከተማ ውስጥ ሰራተኛ ነች የመታወቂያ ህገወጥ መታወቂያ እንድትሰጥ ታዛ ያንን በማጋለጧ ሳቢያ ነው ያ የጀመረው ሂደት ነው ወደ ባላደራው ስለዚህ ከእስር ከተፈታህና አሁን የለውጥ ስርዓቱ ከመጣው የመጣ ሐሳብ ነው ተግባራዊ እንቅስቃሴ የአዲስ አበባ መስተዳድር አሁን ቀደም እንዳልኩ የተረኞች ተግባራዊ እንቅስቃሴ ህገወጥ የሆነ ተግባራዊ እንቅስቃሴ የፈጠረው ምክር ቤት ነው የአዲስ አበባ ባላደራው ስለዚህ ከእስር ከተፈታህና አሁን የለውጥ ስርዓቱ ከመጣው የመጣ ሐሳብ ነው ተግባራዊ እንቅስቃሴ የአዲስ አበባ መስተዳድር አሁን ቀደም እንዳልኩ የተረኞች ተግባራዊ እንቅስቃሴ ህገወጥ የሆነ ተግባራዊ እንቅስቃሴ የፈጠረው ምክር ቤት ነው አዲስ አበባ ባላደራ ምክር ቤት ሁለት ነገሮች ላንሳ እዚህ ጋር መጀመሪያ ነገር ከስያሜውን እንነሳ ባላደራ ማለት አደራ የሰጠ አካል አለ አደራ የተቀበለ አካል አለ ማለት ነው ባለቤት አይደላችሁ ማለት ነው አደራ ተሰጣችሁ ነው ባለቤቶቹ ይትደው ነው እናንተ ባላደራ ይሆናችሁ አደራ ሲሰጣችሁ ማን ነው ሁለተኛው ነገር እስር ቤት ከመግባት በፊት በነበረችው አዲስ አበባና እስር ከእስር ከተፈታ በኋላ ባለችው አዲስ አበባ መካከል ምን ያክል የከፋ ምክር ቤት እስከ መቋቋም የሚያደርስ ክፋትና ግፍ ተፈጽሞ ነው ወደዚህ እንቅስቃሴ የተገባው የሚለው ጥያቄ እሺ የባላደራ ምክር ቤት አሁን እንዳልከው ባላደራ የሚለው በቀጥታ የሚያሳየው ባላደራ ተቀባይነት ሰጪ አደራ የሰጠ አደራ የተቀበለ ማለት ነው በጣም ትክክል ነው ባለቤቱ ህዝብ ነው ከዛ ባልደራስ ብዙ ጊዜ ባላደራም ይባለው ባልደራስም ሲባል አንተም የጠቀስከው ስም ባልደራስ የሚለው ነው እና ባልደራስ ላይ ተሰበሰበ ህዝብ ነበር ይሄ የአዲስ አበባ ናሙና ህዝብ ነው
የነው 6 ሚሊዮን ህዝብ አላት አዲስ አበባ 6 ሚሊዮን ህዝብ መጥቶ ባልደረስ ላይ ተሰበሰበ ግን አዲስ አበባ ውስጥ ናሙ ነው ከሁሉም በሃይማኖት ተቆጣ በአስር ሺዎች የሚቆጠሩ ሰዎች ነበሩ። አስር ሺህ ሰው እኛ በምንለው መንግስት በሚለው የመንግስት ልውሰድና የመንግስት ልውሰድ ለግድ ለምኛ እሱ አንከራከርም በእኛ ግን አስር ሺዎች ናቸው በለምን አደራሽ ውስጥ ብቻ ሳይሆን ውጭ በጣም ብዙ ህዝብ ነበር ግን ግድ ለምኛ ንንቶ የኛ ንንቶና የመንግስትን ቁጥር ልውሰድልና 5000 ሰው መጥቷል 5000 ሰው መጥቶ አደራ ሰጥቷል 6 ሚሊዮን ህዝብ መወከል ይችላል እንግዲህ የናሙና ወሳሰሉም ከጾታ ከብሄር ከትምርት ዝግጅት ከእድሜ ከሴቶች አዛውንቶች ወጣቶች እነዚህን ያማከለ ነበር እንግዲህ ምናልባት ቅድም ከተከስከልኝ የሰናይት ጉዳይ ስለተነሳ እንዴ በመታወቂያው ጉዳይ በስሜት የተቋቋመ ማህበር ስብስብ ከሆነ ሁሉንም ያዲስ አበባን ክፍል ወነት ያካተተና ያገናኘ ነበር ማለት ይቻላል በወል በስሜት የተቋቋመ ሳይሆን የመስተዳድሩ የወሰደው ተግባራዊ እርምጃ የፈጠረው ነው ስሜት ሳይሆን የግድ ለመብታችን መቆም ስላለብን ማለት ነው እንጂ ከበስሜት የተቋቋመ አይደለም ግን የ5000 ሰዎች እነማን ናቸው የከተማውን ህዝብ እንደሚወክሉ ምን ማረጋገጫ አለ ላልከው በሳይንሳዊ መንገድ የሚከተባለ ሳይንሳዊ የሆነ ሰርቬያል ነበርን ልክ የአዲስ አበባን ህዝብ የሚመስል ኮፒካት ማለትም ኮፒ ነው ያንድ ክፍለ ከተማ ሰዎችም ሊሆኑ ይችላሉ እነዚህ ሰዎች አዎ እሱ ላይ መጣልሃለሁ እና እናቸው ብለን የተከራከርን አይደለም ራፍ ነው መጀመሪያ ነገር ከስብሰባው አጠራር ነው ስብሰባው የተጠራው በአደባባይ ነው ማንኛቸውም አዲስ አበባ ነዋሪ እንዲመጣ የተጋበዘው በተባለው መሰረት ከሁሉም ማንኛቸውም አዲስ አበባ ነዋሪ መጥቶ የስብሰባው ተካፋይ ሆኗል አዳራሽ ውስጥም ከአዳራሽ ውጭም ቀደም እንዳልኩ ማስተርሾቹ ምን እንዳልናቸው አብዛኛው ውጭ ነበር ግን እሱ አይደለም እንተምር እኛ ለዚህ አይደለም የተሆነው እንደዚህ ዝም ብለን ህዝቡን አይተን ከሁሉም ከአዲስ አበባ ከሁሉም ክፍለ ከተሞች የመጡናቸው አይደለም ያለነው ስብሰባውን ያዘጋጀነው ግን ያዘጋጀነው አካላት ከሁሉም ክፍለ ከተማ ሰዎች እንዲመጡ አረጋግጠናል አስቀድመን ሰርተናል ከአስሩ አዲስ አበባ ክፍለ ከተማዎች ውስጥ ሰዎች አምጥተናል አስገብተናል ይሄ ጥያቄ ሊነሳ እንደሚችል እንደው የከተማው ሊነሳ እንደሚችል ገምተን ማለት ነው የተሰበሰበውና በዛ ስብሰባ ላይ የሚስተጋባው ሐሳብ እንደው የከተማውን ከተማ አቀፍ ነው የሚል ጥያቄ ቢነሳ ብለን ለዛ ተዘጋጅተን ከሁሉም ክፍለ ከተማው ሰዎች አምጥተን አስገብተናል እና ሰርተንበታል ማለት ነው ፈልገው ሰርተንበታል ዝም ብለን አይደለም በግምት አይደለም እንደዛ ያለ ነው እና ይሄ ህዝብ ወክለን ሰጥ ይችላል በነገራችን ላይ በፓርላማ ውስጥ አንድ ሰው ሲወከል እኮ የሞተ ሰው ድምጽ ይዞ ነው እኮ ለፌደራል ፓርላማ ያ በድምጽ ስለሚወከል ነው ያኛው በህጋዊ መንገድ በድምጽ ስለሚወከል ያም ይሄም እኮ ያው ነው ሳምፕል ተወስዳል የተወሰነ ህዝብ ከአንድ ህዝብ ላይ የተወሰነ ቁጥር ተወስደና በዛ ህዝብ ተወከላለህ ለፌደራል ፓርላማ 100000 ሰው ተወክለሃል ለአዲስ አበባ ማዘጋጃ ቤት ግን ለአንድ 100000 ሰው አይደለም ይወክል ከዛ በጣም ያነሰ ቁጥር ነው ትክክለኛ ቁጥሩን አላውቀውም ግን በ10000 የሚቆጠር እንደሆነ ነው የማውቀው ለአዲስ አበባ ምክር ቤት ማለት ለማዘጋጃ ቤት ማለት ነው ለክልል ምክር ቤቶች 100000 ሰው አይደለም የሚወክል ከዛ ያነሰ ነው ስለዚህ ቁጥሩ ላይ አይደለም ዋናው ያው ቀደም እንዳልኩ ይሄ ዓለም አቀፍ አሰራር ነው ሳምፕል ይሆነ ምን እንለዋለን ናሙና ምን እንለው ህዝብ አለ ያ ህዝብ ከወከለ ያንን ይዘህ ተሄዳለ ስለዚህ ባላደራው የራሱ የሆነ አጀንዳ አይደለም ያለው አንተ ቀደም እንዳልከው እኛ ይቀርጸን የራሳችን አይደለም አጀንዳ ይቀርጸና የሰጠን አካል አለ ይሄ ደግሞ ህዝብ ነው 5000 መንግስት ምን እንለውን 5000 እንኳን ብንቀበለው ችግር የለው ምን እንቀበለው 5000 ህዝብ መከበር አለበት የ5000 ህዝብ አስተያየት ዋጋ አለው ወደ ዲሞክራሲ ምን ነው እኮ ይሄንን ነው ዲሞክራሲ ምን ነው ይሄንን አይደለም 5005ም ሰው ተሰብስቦ ሐሳብ አለኝ ካለ እሱ ዋጋ አለ ይጣላል አይጣልም የሚለው በኋላም ይመጣ ነገር ነው ስለዚህ 5000 ሰው አስተሳሰብ እስከ ያዘን ድረስ 5000 ሰው እስከ ከለን ድረስ ባለድርሻ ነው ማለት ነው በዚች ከተማ ጉዳይ ላይ ባለድርሻ ያደርገናል የህጋዊነት ጥያቄ ላንሳ እዚህ ጋር አንተ የዲሞክራሲም የሰብአዊ መብት ተሟጋችም ስለሆነ ከህግ አንጻር አንደኛ የአዲስ አበባ ከተማ ምክር ቤት አለ ምክር ቤቱ ደካማ ቢሆን ምክር ቤቱ ያፈጻጸም ችግሮች ቢኖርበት ምክር ቤቱ ውክልናው ፍትሃዊ ባይሆን ምክር ቤቱ መታገድ ይችላል እንደ አንድ ግለሰብም በግሩፕም ማለት ነው
ያንን ማድረግ እየተቻለ ምክር ቤት ያለ ሌላ ምክር ቤት ማቋቋም መንግስት ያለ ሌላ መንግስት እንደመመስረት ነው በሚል ብዙ ሰው ምን ማለት ነው አንድ ከህግ ከመታገል አካል እንደ አይነት ህገ ወጥ የሆነ ተግባር መፈጸሙ ትክክል አይደለም በሚል ይነሳል። ምናልባትም ደግሞ የሌሎች ሀገሮችን ተሞክሮች ምን እንደ አይነት ምክር ቤት ያለ እንደ አይነት የባላደራ ምክር ቤቶች ይቋቋማሉ ወይ? ምናልባት ካልተሳሳትኩኝ በሁለተኛው ዓለም ጦርነት ጊዜ ይመስለኛል በጀርመን እና በፈረንሳይ አካባቢ በነበረው ጦርነት አንድ ከተማን ሙሉ በሙሉ ካፈራረሷት በኋላ የባላደራ መንግስት አቋቋሙ። እነዛ እዛ የነበሩ ህዝቦች ያንን ከተማ መምራትም ማስተዳደርም ስለማይችሉ ለጊዜው ያ የመጣው ወታደር ባላደራ መንግስት መሰረተ። ሲቋቋሙ አቅም ሲኖራቸው ትቶላቸው ይወጣል። አሁን እዚህ ግን ባለቤቶቹ ያሉ ምክር ቤቱም ይያለ ይሄኛውን ሌላ ምክር ቤት ማቋቋም ለምን አስፈልገ? መታገልም ካስፈልገ ያሰራር ችግር ካለበት በመንግስት ስርዓት በመንግስት መዋቅር ስር ያለውን ይሄኛው ምክር ቤት መሆን አይገባውም ወይ? አስቲ ይሄ ምክር ቤት የሚለውን ምክር ቤት ከሚለው ለምሳሌ ባላደራውን በሁለተኛ ደረጃ ምክር ቤት የሚለው ስም አሁን ኢህአደግ ይሄ እንግዲህ ትችት የመጣ በኋላነት ከኢህአደግ ነው በኋላነት መጀመሪያ ምንጮ ኢህአደግ ነው። እና ምክር ቤት የሚለው ስም ህጋዊ ምክር ቤት ይያለ እንዴት ምክር ቤት ብለው ያቋቁማሉ የሚለው ኢህአደግ ራሱ ስራ አስፈጻሚ ምንድነው የሚባለው ስም ኢህአደግ ስራ አስፈጻሚ ምክር ቤት ነው የሚባለው አይደለም እንዴ? ምን ማለት አለ ምክር ቤት መንግስት የመንግስት አካል ብቻ የሚይዘው ስም ከሆነ አንድ ፓርቲ ምክር ቤት የሚለውን ስም እንዴት ይጠቀምበታል? በአገራቅፍ ደረጃ ፓርላማው አለ የህዝብ ተወካዮች ምክር ቤት አለ። ኢህአዴግ ግን እንደ ፓርቲ ደግሞ ከእያንዳንዱ የራሱ ስብስብ ደግሞ አንድ ምክር ቤት አለው። ስለዚህ አሁን ግን ፓርቲ አይደለም የናንተ ይሄ ነው ኮመለ እኔ እሱ ግን አሁን ደግሞ እሺ ጥሩ ግን የከተማው ምክር ቤት አለኮ የከተማው ምክር ቤት ያለ ተመሳሳይ አሁን አቻንተን ስላላቸው ነው። ምናልባት ሌላ በድር በቁ በመናም የተመሰረተ እንትን ቢሆን ምንም አይነት ከአዲስ አበባ ህልውና ጋር የሚገናኝ ነገር ባይሆን ምንም ችግር የለውም። ግን የከተማው ምክር ቤት ያለ ሌላ የከተማ ምክር ቤት ማቋቋም ነው ማስፈልገው። አሁን እንግዲህ ይሄ ነው እዚህ ላይ ነው ምክር ቤት የሚለው ስም ላይ ሞኖፖሊ ማን አለው ነው እንግዲህ አሁን የክርክር እንደምናልኩ ነው የተነሳው ክርክር ከኢህአደግ ነው ይሄን ነገር ያመጣው። ኢህአደግ ምክር ቤት የሚለው ስም መጠቀም አይደለባቸውም ህጋዊ ምክር ቤት አለ አለን። እንግዲህ አንተ ለስራ አስፈጻሚ ይሄኛ ጥያቄ ደግሞ አንተ ለስራ አስፈጻሚ የምትሰጠው ስም ምንድነው ነው ምክር ቤት መንግስት የሚጠቀምበት የመንግስት አካል ነው የሚጠቀምበት ምንል ከሆነ ምክር ቤት በነገራችን ላይ ምክር ቤት የሚለው ባላደራው አሁን ወደ በኋላ ልምጣ ሁለተኛ ነሰው አለ ያልኩም ይሄንን ነው ባላደራውን የሚለው ነው ምክር ቤት የወልቃን ምንለው አለ የጋራ ቃላቶች ማንም ሊጠቀምባቸው የሚችሉ ማለት ናቸው። እንደዚህ አይነት ቃል ናቸው ባላደራው ምክር ቤቱም እኛ ብቻን ሲሆን ማንኛቸውም ስብስብ ሊጠቀምባቸው ይችላል። ባላደራው ባላደራ ብሎ ቃሉ እንዲጠቀም ለተወሰነ ቡድን ወይም ለመንግስት የተሰጠው አካል የለም። የወል ቃላቶች ነው የጋራ ቃላቶቻችን ናቸው። በዛ አግባብ ነው እኛ ከቃሉ ጋር ሳይሆን ከቃሉ ምክር ቤት ካለ የተመረጠ አካል እዛ ውስጥ አለ ማለት በህዝብ የተመረጠ። እናንተ ደግሞ የህዝብ ድምጽ ሳይሆን ጥሪ ጠራችሁ የተወሰኑ ሰዎች መጡ አጀንዳ ከሰው ተቀበላችሁ የህዝብን አጀንዳ እናስፈጽማለን የሚል አንድ ስብስብ ተቋቋመ። ምክር ቤት ከመአለት ማህበር ወይ ሲቪክ ማህበር ወይም ሌላ ነገር ለምን አልተባለም? ኮስ እሱ ላይ ነው ቃልኩ መጀመሪያ ምክር ቤት የሚለውን ስም ባላደራ የሚለውን ስም የመጠቀም መብት አለን። በዛ ላይ ነው መስማማት ያለብን። ማንንም ሊጠቀምበት ይችላል መንግስት ብቻ ሳይሆን ማንኛቸውም ሰው ሊጠቀምበት ይችላል። ቋንቋውን የሚችል ሰው ሊጠቀምበት ይችላል ከተስማማን። የምክር ቤቱ ስራ ተክቶ ግን አይሰራም። አዎ እንግዲህ እሱ ነው ትክክል ነው። እንግዲህ ወይ ከተስማማን በዛ ላይ ከተስማማን አሁን መጀመሪያ ላይ ይሄ ነው ጥያቄው እስቲ ወደቀው ምክር ቤት የሚለውን ስም መጠቀማት ይችላል በሚል መነሻ ነው ወይም በዛ ኮንቴክስት ነው ስሞታው ሲነሳ የነበረው። በዚህ ላይ ከተስማማን አይ በዚህ ስም ማንንም ሰው መጠቀም ይችላል በሚል ላይ ከተስማማን ሁለተኛው እንግዲህ ምክር ቤትን ባላደራውን የሚለውን ስም እንዴት ነው የተጠቀሙበት ወደሚለው ደግሞ እንምጣ። እንዴት ነው የተጠቀሙት? እንግዲህ አሁን እዛ ላይ ስንሄድ ምንድነው ያልን ያለ ነው? ምንድነው ጽፈን ያስቀመጥነው? ምንድነው አላማችን ብለን ያስቀመጥነው የሚለውን መመልከት ያስፈልጋል። ምክር ቤት የሚለውን ቃል ስንጠቀም ባላደራውን የሚለውን ስም ስንጠቀም የአዲስ አበባ ምክር ቤትን ተክተን እንሰራለን የሚል ነገር አለ የለም? ለምን አሁን ይሄን ጠይቀ ጀስት ሲምፕሊ እና ህብረተሰብ ውስጥ እንደሚኖር እንደ አንድ ሰው ማለት እንደ አንድ ዜጋ ዜና ተሰማለ ብዬ ነው። እኛ ምክር ቤቱን ተካልናል አላልንም እኮ ምክር ቤቱ ይቆይ ነው ያለው። ይቆይ
ይቆይ በመርጫ ይወርዳል ነው ያለው እና የተሰጠንም ተልኮ ይሄን ነው የሚለው ህዝቡ የሰጠን ተልኮ ባላደራው ለባላደራው ምክር ቤት የተሰጠው ተልኮ በሚከተለው ምርጫ ጊዜ አሁን ያለውን ምክር ቤት በሌላ ምክር ቤት ተኩ ነው ስለዚህ በመርጫ ተወዳደራላችሁ ማለት የፖለቲካ ፓርቲ ነው አይደለም እንዴ ነው ታዲያ የተሰጠን ተልኮ ይሄ ነው አሁን የኛ ማንነት በስማችን ሳይሆን መመዘን ያለበት በተሰጠን በመንሰራው ስራ ነው የምንለው እዚህ ላይ ነው የተሰጠን ተልኮ ምንድነው በህገ መንግስቱ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ብሎ የሚቀበል ማንኛቸውም ፓርቲ በሚከተለው ምርጫ እንዳይመረጥ ህዝቡን ቀስቅሶ አደራጁ ማለት ህዝቡ እንደዛ ከሆነ ህገ መንግስቱን መጋፋት አይሆንም ወይ ህገ መንግስት የመሻሻል ጥያቄ ከሆነ ራሱን ችሎ ለብቻው ህገ መንግስቱ ይሻሻል እንዲህ ሚላን ቀጽ መግባት የለበትም ብሎ መታገል ነው ካለዛ በስተቀር ግን ህገ መንግስቱን የሚደግፍ ማንንም አካል አይምጣ ማለት ምን ማለት ነው እንግዲህ እዚች ላይ ጥሩ ጥያቄ ነው ይሻሻላል የኢትዮጵያ ህገ መንግስትም እንዲሻሻል ምቹ ሁኔታዎችን የፈጠረ ህገ መንግስት ነው አዎ ይሻሻል ይችላል ሊለወጥም ይችላል ሙሉ ለሙሉ ንቅለ ተከላ ልታደርግበትም ትችላለህ አውጥተህ ጥለህ ሌላ አዲስ ህገ መንግስት ማምጣት ትችላለህ ልታሻሽለውም ትችላለህ ይሄንም የሚወስነው ማን ነው ህዝብ ነው ማንኛቸውም ዲሞክራሲያዊ የሆነ ህገ መንግስት ምንጭ ህዝብ ነው ህገ መንግስት የማውጣት ሉዓላዊ መብት ያለው ብቸኛው ሉዓላዊ መብት ያለው ህዝብ ነው እና ከዚህ አኳያ እኛ ህገ መንግስቱ ላይ ጥያቄ ስናነሳ የህገ መንግስቱን አንቀጽ አንቀበልም ስንል ህገ መንግስቱን የተጋፋን አይደለም በመርህም በህግም መስፈርት በሁለቱም መስፈርት ማለት ነው ስለዚህ ይሄንን ወደ ጎን እናስቀምጠውና የህገ መንግስቱን በነገራችን ላይ ህገ መንግስቱን አንቀጹን ህዝቡ ተልኮ ሲሰጠን ያነሳው አንቀጹን ነው እንጂ ህገ መንግስቱ አሁን ቀደም እንዳልኩ ሌላ ትልቅ ችግር አለበት ይሄም ችግር ከህዝብ የመነጨ ህገ መንግስት አይደለም ስለዚህም በአብዛኛው በብዙሃን ኢትዮጵያውያን ዘንድ ህገ መንግስት በአዲስ ህገ መንግስት መተካት አለበት መቀየር አለበት የሚል ጥያቄ አለ ይሄን እንደግለሰብ ገረዋለሁ ግን እናንተ እንደ ምክር ቤት ህገ መንግስት አይደለም ምክር ቤት ማቋቋም በቡድን ሆኖ ለነጻነት መታገልን በግለሰብ ደረጃም ለነጻነት መታገልን እነዚህ ሁሉ ነገሮች ያጎናጽፈን ይሄን ህገ መንግስት ነው አይደለም አይሱ ቁጥና ሰጠዋለሁ አለ ያውም ለሊፕ ሰርቪስ ነው ይሄን ያጎናጽፈ ማን ያልኩ እንደሆነ ግን በተፈጥሮ አይገኝም ወጥ ነው በሰውነታችን ያለ መብት ነው ህገ መንግስቱ አንድ ዲሞክራሲያዊ መብቶችን ህገ መንግስቱ ባይፈቅድልን ኑሮ አምባገነን ስርዓት ቢኖርና አምባገነናዊ የሆኑ ህጎች ቢታጨቁበት ዛሬ ምንም እንዳንንቀሳቀስ ቢያደርግን ያን ማድረግ አንችልም ነበር ምን በሀገራት በነገር ኦቶሪታሪያን ነው ቶታሊታሪያን ስቴቶች ይባላሉ አምባገነናዊ ስርዓቶች በሁለት ይከፈላሉ ኦቶሪታሪያን ይባላሉ ቶታሊታሪያን ይባላሉ በቶታሊታሪያን ስርዓት አንተ እንዳልከው በህግ በግልጽ ፍለፊት የተከለከለ ነው authoritarian state same authoritarian stateዎች በመንላቸው ውስጥ አሁን ኢትዮጵያ ውስጥ ካያደግ ባለፉት 30 አመታት ባየናቸው ሀገሮች ውስጥ ደግሞ ህግ በወረቀት ላይ ይቀመጣል ህግ በተግባር ግን እንትን አይከበርም አሁን ለምሳሌ አሁን ላልከው ይሄ እኮ ህገ መንግስት መብት አጎናጽፋችሁ ምክር ቤት አቋቋማችሁ ስለዚህ ህገ መንግስቱን ለምን ዋጋ ተሰጡት የሚል ጥያቄ እናሳለን እንደኛ እኮ በሽብር ተከሰን እስር ቤት ነው ያለነው እኮ ይሄን መብታችን እንጠቀም በህጉ መሰረት እንጠቀማለን ብለን እኮ በሐሰት እኮ የሽብር ክስ ተመስርቶብን አባሎቻችን እኮ እስር ቤት ነው ያሉት እኮ ቀድም እንዳልኩ ነው ወረቀት ላይ ስለተጻፈ ተገበራል ማለት አይደለም እና ይሄ ህገ መንግስት አይደለም እኛ ይሄንን ያወቅን ነው የገባንበት በነገራችን ላይ ሁለት ነገር ነው አክቹአሊ ያወቅን አንድ ሁለት ደግሞ የተሰጠውን ተስፋ በዚህ በሽግግር ጊዜ የሽግግር ዘመኑ ስንገባ ወደዚህ ለውጥ ሂደት ውስጥ ስንገባ የዲሞክራሲያዊ መብቶች ይከበራሉ የሚለው ተስፋ ይዘን ነው ይሄን ምክር ቤት ያቋቋመው በተግባር ግን ወረቀት ላይ ህገ መንግስቱ ላይ የመደራጀት መብት አለ ሀሳብን በነጻ መግለጽ መብት አለ ቢባልም ይሄው ስር ቤት ውስጥ ነው ቆይ ያለው በሐሰት ተከሰን እና እኛ በነገራችን ላይ እኛ ስንደራጅ ህገ መንግስቱን ታሳቢ አድርገን አይደለም እዚህ ጊዜ ህገ መንግስቱ ተፈጥሯዊ መብታችን እግዚአብሔር የሰጠነ በሰውነታችን ያጎናጸፉትን የመናገር
የመደራጀት ያለ መፍራት ነፃ ሆኖ የመኖር ይሁን ከእግዚአብሔር የተቀበልነው ጸጋ ነው። ያንንም መሰረት አድርገን ነው የምንሄደው። ህገ መንግስቱ ምርጫ ነው ያለው ለዚህ ከእግዚአብሔር ለተሰጠን ጸጋ እግዚአብሔር ሰጠን ጸጋ የማወቅ ነው ያለማወቅ ነው። አሁን ኢትዮጵያ ውስጥ በተግባር ምን ያው ምንድነው በወረቀት ደረጃ በምላስ ደረጃ ወክነት ሰጥቶታል በተግባር ግን የተከበረ አይደለም። የፖለቲካ ድርጅት አይደለም ብለውኛል ቀደም ብለኛል የባላደረው ምክር ቤት በሌላ ቋንቋ ግን የፖለቲካ ድርጅት ነው። ራሱ እስክንድር ነጋ የአብን ሊቀመንበር እንዲሆን ታጭቶ ነበር በህቡ አብንን እየመራ ይሁን ከዛ ጋር የተገናኘ ግንኙነት አይኖረው አይታወቅም። በአጠቃላይ ግን ይሄ ባላደረው ምክር ቤት የሚባለው ስብስቡ ኦሮሞን ያገለለን ነው ከኦሮሞ የኦሮሞን የበላይነት ቅድም ባልኩ በአገር አቀፍ ደረጃ ያለውን ብቻ ሳይሆን በአጠቃላይ ኦሮሞን እንዲጠጋ የማይፈልግ ኦሮሚያ በአዲስ አበባ ላይ ምንም አይነት ነገር እንድትጠቀም የማይፈልግ አንድ ስብስብ ነው። ያ ማለት ሌላ ፖለቲካዊ አጀንዳ ያለው ድርጅት ነው በሚልም ደግሞ ይገለጻል። ከንትኑ ልጀምር ያብን ከሊቀመንበሪያ አስል ከሱ ልጀምር ነበር ግን ትንሽ ወደ ኋላ ለመለስና ምንድነው የፖለቲካ ድርጅት ናችሁ ወይ እንዴት ነው ራሳችሁ የምትገልጹ? አዎ ሲቪክ ማህበር ነው የፖለቲካ ድርጅት ነው ወይ ለሚለው እኛ ሲቪክ ተቋም ነን ግን ሲቪክ ተቋም ስንሆን ፖለቲካዊ ተልእኮ ያለው ፖለቲካዊ ግብ ያለው የሲቪክ ተቋም ነው። ስለዚህ ለፖለቲካ ስልጣን ግን ምንወዳደር አይደለንም። የፖለቲካ ድርጅት አይደለንም የምንለው ምንድነው ለፖለቲካ ስልጣን ስለማንወዳደር ነው። ምን ትርፍ ታገኛላችሁ ማለት አጀንዳ ማቀበል ብቻ ነው የሚሆነው ድርሻ ምንድነው የሚሆነው? ማትወዳደሩ ከሆነ ይሄንን አሁን ትክክል አይደለም የምትሉት ነገር ታግላችሁ መቀየር ማትችሉ ከሆነ ትክክል አልሆኑ ሰዎች ተወክላለ ያላችኋቸውን በትክክለኛ በሆነ ሰው ማትቀየሩ ከሆነ ምንድነው አላማው ታዲያ? አይ እሱ እንዲመጡ ነው እኮ ይሄ ፕሬሸር ግሩፕ የትማልም ላይ አሁን ለምሳሌ ትራምፕን አሜሪካን ሀገር ያስመረጠው ቲ ፓርቲ የሚባል ነው። ሪፐብሊካኖች ውስጥ ኮንግረስ እና ሴኔቱን የተቆጣጠሩት ቲ ፓርቲ በሚባለው ፕሬሸር ግሩፕ ይሉታል ተጽዕኖ ፈጣሪ ቡድን ማለት ነው። ስለዚህ ተጽዕኖ ፈጣሪ ግሩፕ ነው ባላደረው እኛ ተጽዕኖ ፈጣሪ ነና ተጽዕኖ ፈጣሪ ስብስብ ነው ፕሬሸር ግሩፕ የሚለውን ወደ አማርኛ መንተረጉመው ከሆነ ማለት ነው። እኛ ትክክለኛ መገለጫችን ፕሬሸር ግሩፕ የሚለው ነው። የአብንን ያነሳ የአብን ሊቀመንበር እንዲሆን ተነስተዋል ላልከው የአማራ ህዝብ እኮ ብዙ ልጆች አሉት ነው ብዙ ብቃት ያላቸው ልጆች አሉት ነው። እኔም መተው ሊቀመንበር ሆን ብለው ልጠይቀኛችሁ ምንም የሰው ችግር የለው ሐሳቡን አንተ ትክክል አይደለም። አዎ የአማራ ህዝብ በጣም ወደሱ መጣለው በጣም ሀብታም ነው የሰው ሀብታም ነው ማንኛቸውም ህዝብ የሰው ሀብታም ነው የአማራም ህዝብ እንደዛው የሰው ሀብታም ነውና እኔ ጋ ዝቅ ብሎ መተው እኔ ለሊቀመንበርነት ሊጠይቁ የሚችሉበት ሁኔታ አልነበረም። ሆኖም ግን የሲቋቋም ድርጅቱ ግን አባል እንደሆን ተጠይቂያለሁ። ይሄ እውነት ነው በአባልነት እንደሆን ተጠይቂያለሁ። አልሆንኩም ይሄ እውነት ነው። ቅድም እንዳልኩ አማራ ብሔራዊ አማራ ነው። ስለዚህ ከዛ ተነስተው መተው ጠይቀውኛል በዛ ደረጃ ነው። እና ትንሽ ተጋኖ ነው የቀረበው ለማለት ነው የሚፈልገው ኦሮሞን በሚመለከት ላነሳው ጥያቄ እኛ ከኦሮሞ ህዝብ ጋር ጉዳይ እንትን ችግር የለብንም። የኦሮሞ ህዝብ እኮ አይደለም በአደባባይ ላይ ልዩ ጥቅም አለ ሊል ቀርቶ በራሱ በቆመበት በኦሮሚያ ላይ ማለት ነው በቆመበት ቆሞ በሚያርሰው መሬት ላይ ልዩ ጥቅም አለኝ አላለም እኮ ልዩት አለ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ያለ ህዋት ነው። ይሄ አሁን ያዝነው ህገ መንግስት በማውጣት ረገድ እኮ የኦሮሞ ህዝብ እንደ ህዝብ አልተሳተፈበትም። የትኛውም ህዝብ አልተሳተፈበትም። የትግራይም ህዝብ አልተሳተፈበትም። ተሳትፈናል የሚሉ አካላት ግን አሉ። ፊርማቸው ቅርብ ጊዜ እንደውም እየታየ ያለ ከባአዴንም ከኦህዴድም ከደሂደንም ከሁሉም ድርጅቶች ምናልባት በዛን ወቅት የነበረው የህዝብ ቁጥር በዛን ወቅት የተወከሉ ሰዎች ህጋዊነት ትክክለኛ ህዝቡን የሚወክሉ ሰዎች ናቸው የተወከሉ ወይስ የፓርቲ ሰዎች ናቸው የሚለው ካልሆነ በስተቀር አብዛኛው ህዝብ ተወክሎበታል በሚል ነው እንደው ብዙ ሰው ደግሞ የሚገልጸው። ያው እንግዲህ አሁን እዚህ አብዛኛው በሚለው ላይ ነው እየተከራከርን ያለ ነው። መጀመሪያ ነገር በደርግም ጊዜ በወጣው ህገ መንግስት እኮ ህዝብ ተሳትፏል። አሁን ብቻ በኢህአደግ ውስጥ አይደለም። መቼም 100 ሚሊዮን ህዝብ አይሳተፍም።
ተወካይ ነው የሚሆን የሚሳተፈው? አዎ በደርግ ጊዜም ግን የነበረው አሁን የነበረው በኢህአደግ የደገመውን ሂደት ደርግም አልፎበታል ግን የደርግን ህገ መንግስት ዲሞክራሲያዊ ነው አንለው ለህዝብ ቀርቧል እኮ የደርግ ህገ መንግስት ህዝብ እኮ አይቶበታል ህዝብ እኮ ይሁንታ ድምጹን ሰጥቶበታል 80 ምናምን ከመቶ ህዝብ እኮ የኔ ህገ መንግስት ነው ብሎ ድምጽ ተሰጥቶበታል ተብሏል ግን ሂደቱ ዲሞክራሲያዊ እንዳልነበር እናቃለን ከዛም ወደ ኢህአደግም ዘመን በመጣበት ጊዜ ዲሞክራሲ በአንድ በኩል ዲሞክራሲያዊ ስርዓት አልነበረም ተብለ እየታገል ነው ህገ መንግስቱ የወጣበት ሂደት ግን ዲሞክራሲያዊ ነው ማለት አንችልም ይሄ እርስ በርሱ የሚቃረን ነው አጠቀም ዲሞክራሲ በአምባገነን ባህር ውስጥ ደሴት ሊሆን አይችልም አጠቃላይ ኢዲሞክራሲያዊ ስርዓት ካለ አጠቃላይ ሂደቱ ኢዲሞክራሲያዊ ነው ማለት ነው ዲሞክራሲያዊ የሆኑ ደሴቶች የሉም ማለት ነው ይሄ በአገራችን ብቻ አይደለም በአለም አቀፍ ደረጃ ያለ መርህ ነው የታገል ነው እኮ ዲሞክራሲ የለም ብለን ነው ዲሞክራሲ የለም ብለን ከታገልን ዋናው ሙሶሶ የስርዓቱ ሙሶሶ ህገ መንግስቱ ነው በምንም ተአምር ዲሞክራሲ በሌለበት ሁኔታ ውስጥ ዲሞክራሲያዊ የሆነ ህገ መንግስት ሊኖር አይችልም በዲሞክራሲያዊ መንገድ የጸደቀ ህገ መንግስት ሊኖር አይችልም እንግዲህ ያ ህገ መንግስት ነው ያ ህገ ነው ኦሮሞ ህዝብ ያላወጣው እንደ ህዝብ ያላወጣው ያልተሳተፈበት ድምጹን ያልሰጠው ወኪሎቹ መርጦ ያላረቀቀው ህገ መንግስት ነው ኦሮሚያ በአዲስ አበባ ላይ ጥቅም አላት የሚለው አሁን የሚቀጥለው ጥያቄ ታዲያ ማን ነው የዛ ህገ መንግስት ባለቤት ማን ነው ኦህዴድ ነው አይደለም ኦህዴድም ድርሻ አልነበረው እዛው ኢህአደግ ውስጥ ነው በአዴንም ድርሻ አልነበረው እዛው እንትን ውስጥ ነው እሱን እየተናገረም ነው በአዴን ነገር ግን ይሄ በህገ መንግስቱ ላይ የተቀመጠው ጥቅም ይከበርልኝ ብሎ ደግሞ የሚታገል ደግሞ በርካታ ህዝብ አለ ደግሞ እመጣለሁ ወደዛ ማን ነው ይሄ ህገ መንግስቱ አሁን እኛ ተሸክመን ያለው ህገ መንግስት ምንጩ ማን ነው የትግራይ ህዝብ አይደለም እሱም እንደማንኛቸውም ህዝብ አልተጠየቀም ህወሓት ነው ህወሓትስ እታች ያለው ህወሓት ነው እሱም አይደለም ግን እሱም እንደሌላው ህዝብ የታፈለ ነው ህወሓት ኦሮሚያ ከአዲስ አበባ ላይ ጥቅም ታገኝ በሚለው አንቀጽ ውስጥ ምን ትርፍ ያገኛል? እኮ ቆይ ልመጣ ነው በነገራችን ላይ እና ማን ነው ታዲያ የህገ መንግስቱ ባለቤት በምንልበት ጊዜ ህወሓት አመራሮች ናቸው። እዛ ላይ ነው የምንመጣው። የህገ መንግስቱ ባለቤቶች ህወሓት አመራሮች ናቸው። እነሱ ብቻቸውን አላወጡ። አጋር ነበራቸው አሁን አንተ እንዳልከው። ያሰለፉት ኃይል ነበር። ከቁጥር ማይገባ ማለት ነው በነገራችን ላይ። አሁን የብዙሃንና ያናሳ ጥያቄም ስናነሳ ይሄ ኢንሲግኒፊካንት ማይኖሪቲ ከቁጥር ማይገባ ያሰለፉት ኃይል ነበር ግን የህገ መንግስቱ ባለቤቶች የሚፈልጉት ነገር ያደረጉት የውሃት አመራሮች ናቸው የውሃት አመራር በኢትዮጵያ ላይ ምንድነው የሚፈልግ የነበረው ዲሞክራሲ ነው የውሃት አመራር ለኦሮሞ ህዝብ የቆመ ነው ለኦሮሞ ህዝብ ቅንጣት ምታክል ነገር የሚያስብ ነው ለዚህ እኔ እንደ ጥያቄ አይደለም ይሄንም የውሃት አመራር አይደለም በእውኑ በቅዠቱ የኦሮሞን ህዝብ ስለ ኦሮሞ ህዝብ መብት አስቦ አያውቅም በቅዠቱ ታዲያ ለምንድን ነው ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ብሎ ያስገባው ምክንያት አለው ዝም ብሎ አይደለም ያ ምክንያት ህዝብን ከፋፍሎ ለመግዛት ነው በዘመኑ አይደለም ደግሞ እኔ ነገ ስልጣን ብለቅ ስለዚህ ግዜ ቦምብ ነው ያስቀመጠው ነገ ስልጣን ብለቅ አንድ ነገር ቀብር ይለፍ ግን በህዝብ ባይቀመጥ ራሱ እንዲሁ ዝም ብለን በመናየው አዲስ አበባና በአዲስ አበባ ዙሪያ ያሉ የህዝቡ የጋራ ተጠቃሚነት የለውም ማለት እንችላለን ኦኬ ወደሱ መጣለሁ ግን እችን ልመልችል ጨርስች ወሳይ ለነች ብዬ ይቅርታ አድርግልኝ እችን ወሳይነች ብዬ እንደው ለአንተ እንደምታቋቋለሁ ግን ብዙ ሰው ደሞ ላያቅ ይችላል ስለዚህ እንዲረዳው ስለፈለግ ነውና ያንን ነገር አስቀምጦ ይሄደው የጊዜ ቦምብ ነው እኔ ነገ በሄደ እኔ ከሞትኩ ሰርዶ አይብቀል ነው እሱ ከሄደ በኋላ ድህረ ህወሓት ህዝብን ለመከፋፈል ብሎ ያስቀመጠ የጊዜ ቦምብ ነው በተለይ ደግሞ ህዝብ ቆጥሮ ነው አዲስ አበባን የብሔር ስብጥር አይቶ ነው ይሄን ነገር እንትን ያለው
አማራና ኦሮሞን ለመለየት ሁለቱን ተላልቆች ማህበረሰቦች ውስጥ ችግር ፈጥሮ ለመፍጠር ነው ይሄን አንቀጽ ሰንቅሮ ሄደው። ይሄን ነው መረዳት ያለብን። አሁን ቀድም እንዳልከው ብዙ ሰዎች ይሄን ጥያቄ አንስተው አሁን እየታገሉ ነው ብለኛል። እዛ ወጥመድ ውስጥ ያለ መግባት ኃላፊነት አለባቸው። ህዋት ማስተዋወስ አለባቸው። ህዋት ማን ነው የሚለውን ነገር ከግንዛቤ ውስጥ ማስገባት አለባቸው። ይሄን አንቀጽ የኔ ነው ብለው ከመቀበላቸው በፊት ህዋት ስላመጣው ባይሆንም እንኳን አንቀጹ ግን መኖሩ ትክክል አይደለም? አይደለም እንዴ? አይደለም ፈጽሞ እንጂ። ፈጽሞ አሁን ቀድም ያነሳው ጥያቄ አለ። አሁን ለምሳሌ አዲስ አበባና በዙሪያ ያለውስ ተመጋግቦ ነው የሚኖረው? ይሄ ምን ጥያቄ ውስጥ ይገባል? ይሄ ልዩ ጥቅም አይደለም? ይሄ ደግሞ በአዲስ አበባና በዙሪያ ያለ ማህበረሰብ በዙሪያ ያለው ማህበረሰብ ጉዳይ ብቻ አይደለም፣ ሁሉም ከተሞችና በዙሪያቸው ባሉ ማህበረሰቦች ዙሪያ ያለ ጉዳይ ነው። ስለዚህ የቃላትን ያለበት ልዩ ጥቅምና የጋራ ጥቅም የሚለው ካልሆነ በስተቀር ዙሪያው ያለው ሰው ከአዲስ አበባ ቢጠቀም አዲስ አበባ ያለው ሰው ከዙሪያው ቢጠቀም ክፋት የለውም። ይሄ ነው ይሄ ተፈጥሯዊ ነው ተፈጥሯዊ ነው ልዩ ጥቅሙ ምንድነው ለመከፋፈል ነው ያልኩህ። እዚህ ነው እዚህ ላይ ነው እኛ ኃላፊነት ያለብን። ይሄ ወጥመድ የተሰራለት የህብረተሰብ ክፍል አለ። እዛ ውስጥ ያለ መግባት ኃላፊነት አለበት፣ መንቀት አለበት፣ ከውሃት መብለጥ አለበት፣ ከውሃት አመራር መብለጥ በልጠን መገኘት አለበት። ወጥመድ ውስጥ እየገባን ነው እያልን ነው ወጥመድ ውስጥ አንግባ የሚል እንትን አለ። በነገራችን ላይ አሁን የመጨረሻ ላይ እንደ መቋጫ ላድርግልህና ይሄ በአዲስ አበባና በዙሪያው ያለው ጉዳይ የሐረርን በሀገራችን ቀላል የሆነ ምሳሌ ማነሳለ የሐረርን ነው። ሐረር እንደ አዲስ አበባ በአዲስ አበባ በኦሮሚያ ዙሪያ ተከባ ያለች ከተማ ነች። ኦሮሚያ ግን ያው ሁሉንም ነገር የምታገኘው ከኦሮሚያ ነው። ከዛ ከዙሪያ ካለ ማህበረሰብ ነው። ያው ነገሩ መደጋገፍ ነው፣ ኢንተርዲፔንደንስ ነው ያለው። በነገራችን የትኞቹን ከተሞቹ የተደጋገፉ ኢንተርዲፔንደንስ ነው ያለው። አክቹአሊ ግን ግድ የለም እንበል የውሃ ምናምን ወዘተ ብዙ ነገር ሐረር ከዛ ከአካባቢው ዙሪያ ነው። ታው ኤልቲቪ ወቅታዊ ነው። በኤልቲቪ ወቅታዊ እንደተለመደው ሁሉ የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን ውይይት እንደምናደርግ ይታወሳል። በዛሬው ፕሮግራማችንም አንጋፋው ጋዜጠኛና የሰብአዊ መብትና እንዲሁም የዲሞክራሲ የመብት ተሟጋች የኢትዮጵያስ ጋዜጣ ባለቤት ከቀደምት ስራዎቹ መካከል ደግሞ በሰርካለም ማተሚያ ቤት ዋና ስራ አስኪያጅ እንዲሁም በዛው ስር የሚታተሙ የነበሩ አስኳል ሳተነው ምኒልክ የተባሉ ጋዜጦችን ያሳትም የነበረ ረጅም ጊዜ በሰብአዊ መብትና በዲሞክራሲ ትግል በማድረግ ግንባር ቀደም ከሆኑ አካላት መካከል ተጠቃሽ ነው ጋዜጠኛ እስክንድር ነጋ ነው እዚህ ስቱዲዮ የጋበዝ ነው። እጅግ አድርጌ አመሰግናለሁ በተመልካቾች ስም ስለተገኙ እዚህ። እሺ፣ እኔም በጣም አመሰግናለሁ። ግን ወደ ቃለ ምልልሱ ከመግባታችን በፊት አንቱ እንደማትለኝ ጋዜጠኛና አርቲስት ለነገሩ አንቱ ያለው መጨቀቅ ስለማያምር አንተ አይ ከተፈቀደልኝ እሺ በአንተ ቀጥላለሁ። ተሻላል። እሺ፣ የመጀመሪያ እንደመግቢያ ከመታሰር በፊት አንተ በለኛል እንግዲህ ከመታሰር በፊት ኢትዮጵያዊ ነበርክ ይላሉ ብዙ ሰው። እስክንድርን ትልቋ ኢትዮጵያ ላይ ነበረ መናቀው ስለ ኢትዮጵያ ሲታገል ስለ ኢትዮጵያ መብት ስለ ኢትዮጵያ መጻኢ ዕድል የተለያዩ ጽሁፎችን ሲጽፍ የመናቀው ሰው ነበረ። ከእስር ቤት ከተመለሰ በኋላ ግን ይሄ በትልቅ ምናስበው የነበረው ኢትዮጵያዊ የነበረው እስክንድር ጠበበና አዲስ አበባዊ ሆነ። ብሔሩን አስበነው የማናቅ ሰው በብሔር አጥር ውስጥ ታጠረብን ይላሉና ለምንድን ነው ከእስር ቤት በፊት ኢትዮጵያዊ የነበረ ሰው እንዴት አዲስ አበባዊ ሆኖ ይጠባል? እንዴት አማራዊ ሆኖ ደግሞ ወደ አንድ ጎሳ ወደ አንድ ብሔርስ እንዴት ይጠባል የሚለውን ጥያቄ እናንሳና ወደ ሌሎችም ከዚህ ጋር የሚያያዙ ስለሆኑ ማለት ነው። በጣም ትልቅ ጥያቄ ነው የጠየቀኝ። እንግዲህ ጥያቄው ምንድን ነው፣ መነሻው ምንድን ነው የሚለው ከሚለው ብነሳ ይሻላል። ለምን ይሄ ብቻ አይደለም ሲባል የነበረው ሌሎች ብዙ ነገሮችም አብረው ስለሚነሱ ማለት ነው። እርግጥ ወደ አዲስ አበባ ጥያቄ ማንሳት መጥበብ ነው። እንደገና ደግሞ ወደ አማራም ዝቅ ብለዋል፣ በዛ ዙሪያ ታጥሯል የሚባል ነገር አለ። ግን ሌሎችም ተጨማሪ ነገሮች አሉ።
ለምንድነው እነዚህ ነገሮች በሙሉ የተነሱት ለሚለውን ጥያቄ ከመልነሻው ሰድ መለከተው ግን በአዲስ አበባ ዙሪያ የተነሳው ጥያቄ መልስ የጠፋው ኃይል አለ መልስ ሊሰጠው ያልቻለ ኃይል አለ በአዲስ አበባ ዙሪያ የተነሳው ጥያቄ የዲሞክራሲ ጥያቄ ነው መሰረታዊ ማንነት የዲሞክራሲ ጥያቄ ነው እዛ ላይ ያነሳነው ጥያቄ መልስ ሲጠፋ ሁሉ ጊዜ የተለመደው ታክቲክ ወደ ሌላ ነገር መሄድ ነው በተለይ ካራክተር አሳሲኔሽን የሚለው ማንነት ላይ ማነጣጠር የሚለው ነገር የተለመደ ታክቲክ ነው በኢትዮጵያ ፖለቲካ ብቻ ሳይሆን ሁሉም ዓለም ላይ ባለ ፖለቲካ የተለመደ ነገር ነው ግን የአዲስ አበባን ከዛ ልነሳልህና የአዲስ አበባን ጉዳይ ማንሳት ከኢትዮጵያዊነት ዝቅ ብሎ ወደ አንድ ጎጥ መውረድ ነው ወይ ጎጠኛ መሆን ነው ወይ ለሚለው አይደለም ቀደም እንዳልኩት የዲሞክራሲና የማንነት ጥያቄ ስለተነሳበት ማለት ነው ምንድነው የዲሞክራሲው ጥያቄ የምንል ከሆነ በመሰረታዊነት አዲስ አበባ ህዝብ በመረጠው እና አመለካከቱና ጥቅሙን በሚወክል መስተዳድር የመወከል መብት አለ ይሄን ማንሳት ማለት ጎጠኝነት ማራመድ ማለት አይደለም መሰረት ዲሞክራሲ የሚነሳው ከዚህ ነው ምናልባት እዚህ ጋር አንድ ነገር ላንሳ አሁን ስለ አዲስ አበባ በመጨነቅ ስለ አዲስ አበባ መብቷ እንዲጠበቅላት በራሷ እንድትተዳደር ለማድረግ በመታደርገው ትግል ነው ያላስብም ለምንድን ነው አዲስ አበባ ላይ ብቻ ነው ወይ እንደዚህ አይነት ችግሮች አሉ ድሬዳዋ ተመሳሳይ ጥያቄ ይኖራታል ሐረር ይኖራታል እንዲህ አይነት የዲሞክራሲ ጥያቄዎች ያልተመለሱባቸው ቦታዎች ብዙ ቦታዎች አሉ በደቡብም በሰሜንም በመስራቅም በተለያዩ አካባቢዎች ስለዚህ ቀጥሎ ለአንዷቸው ለአዲስ አበባ ብቻ መታገል ይሄ ስለ ኢትዮጵያ የሚታገል የነበረው እስክንድር ስለ አዲስ አበባ ብቻ ታጋይ ሆነ ወደ አንዲት ማዕከል ወደ አንድ ሰፈር ብቻ መጣ መጀመሪያ ኢትዮጵያዊ የነበረው አሁን አዲስ አበባዊ ሆነ በሚል ነው የሚያነሱት ሌሎች ቦታዎች ላይ ያሉት ችግሮች ተፈቷል ማለት ነው እንደዛ ስንል አዲስ አበባ ላይ ብቻ ነው ይሄ ችግር ያለው አይደለም ሌሎች በአጠቃላይ ሀገሪቷ ውስጥ ያለው ችግር ነጸብራቅ ነው አንድ ቦታ ላይ ቆመህ ነው እኮ ስለ አጠቃላይው ነገር የምትከራከረው አዲስ አበባ ችግር ራሱን የቻለ ችግር አይደለም ኢትዮጵያ ውስጥ የሌለ ችግር በአዲስ አበባ ላይ ብቻ የተከሰተ ችግር አለ ብለን አናቅም እንደምኛ ደጋግመን የምንለው ሁሉ ጊዜ እንዲሰመርበትና ግንዛቤ እንዲያዝበት የምንጠይቀው አዲስ አበባ ችግር ያጠቃላይ የሀገሪቷ ችግር አንድ መገለጫ ነው ሀገሪቷ ውስጥ እኛ ተረኝነት የምንለው ነገር አለ ተረኝነት ፖለቲካ አለ የተረኝነት ፖለቲካ አንዱና ጉልህ መገለጫው አዲስ አበባ ሆኗል ስለዚህ የአዲስ አበባን ጥያቄ በማንሳት የአዲስ አበባን ጥያቄ በአዲስ አበባ ጥያቄ ዙሪያ በመታገል ላጠቃላይ ለዲሞክራሲ ላጠቃላይ በሀገር አቀፍ ደረጃ ለተከሰተው የዲሞክራሲ መታገል ነው የዛ አካል ነው ለማለት ነው እንጂ አዲስ አበባ ጥያቄ ብቻ አዲስ አበባ የመገንጠል ጥያቄ አላት ብለን እኛ አልተነሳንም አዲስ አበባ ከሌላው ህዝብ የተለየች ነች ብለን አናቅም አዲስ አበባ ሁሉም ኢትዮጵያውያን በጋራ የገነቧት ከተማ ነች አዲስ አበባ የሁሉም ኢትዮጵያውያን ነች እያልን ነው ይሄ እንዴት ነው ከኢትዮጵያዊነት ወደ አዲስ አበባ ዝቅ የሚያደርገን እንደውም ኢትዮጵያዊነትን በዚህ ውስጥ ያንጸባረቀ ነው በየነ የማስበውና አሁን ቀደም ሌላ ላነሳው ፈልገው ነገር ምንድነው አዲስ አበባ የአዲስ አበባን ብቻ ሳይሆን አሁን የብሄር ያልከው ነገር አለ እሱም በተደጋጋሚ ስለሚነሳ ማለት ነው በተደጋጋሚ በኔ ላይ ምክር ቤቱም ላይ በተለይ ደግሞ በኔ ላይ ይነሳል አዲስ አበባ ነው የተወለድኩት እኔ ይሄ እውነት ነው ይሄ ትውልድ ቦታዬ ነው አዲስ አበባ እንደተወለድኩኝ ደግሞ ብሔርም አለኝ ይሄ ብሔሬ አማራ ነው ዜግነት አለኝ እዚህ በዜግነቴ ኢትዮጵያዊ ነኝ በሃይማኖቴ ኦርቶዶክስ ነኝ እነዚህ ሁሉ ማንነቶች አንዱ አንዱን የሚደፈጥጥ አይደለም እነዚህ ሁሉ ማንነቶች አብረውኝ የማንነቴ አካል የተሟላ ማንነት የሚሰጡኝ የነዚህ ማንነቶች ንዑስ ማንነቶች ድምር ነው ሆኖም ግን አማራነትን እንደ ችግር ይመለከቷል በራሱ ምናልባት አማራነትን እንደ ችግር ለመመልከት ብቻ ሳይሆን እስክንድር ነጋ ጋዜጠኛ ነው ጋዜጠኛ ደግሞ ለሁሉም ሰው ደግሞ በእኩል አይን የሚሰራ ገለልተኛ ሆኖ ለዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር የሚሰራ ለዜጎች መረጃን የሚያቀብል አካል ነው ከጋዜጣ እንደ አንድ ጋዜጠኛ የኔ የሚለው የነሱ የሚላቸው አካላት ይሉትም በቃ ሰውን በሰውነቱ ነው የሚመረከት ሁለተኛ ነገር የዲሞክራሲና የሰብአዊ መብት ተሟጋች ነህ አንተ
እንደ ሰባዊ መብት ተማጋችነት ሰብ ማለት ያው ሰው ማለት ስለሆነ ሰው ለሆነ ሁሉ አማራ ለሆነ ወይም የአዲስ አበባ ነዋሪ ለሆነ ሳይሆን ኢትዮጵያዊ ለሆነ ብቻ አይደለም ኬንያዊም ይሁን ሰው ለሆነ ሁሉ መብት የሚታገል አካል እንዴት መርጦ ለጥቂት ለተመረጡ ቡድኖች ብቻ ይታገላል? ከእስር ቤት በነበርክበት ሰዓት አንተና ሌሎች የታሰሩ ሰዎች በነበሩበት ሰዓት ያንተ ፎቶ ይዞ ይፈታልኝ ያለው አካል ያማራ ህዝብ ብቻ አይደለም። ያንተ ፎቶ ጎንደር ላይ ተይዞ ከነበረ በተመሳሳይ ማምቦ ከተማ ላይም ተይዞ ነበር፣ ጅማ ላይ ተይዞ ነበር፣ አዲስ አበባ ላይም ተይዞ ነበር። ስለዚህ እንደ አንድ ኢትዮጵያዊ ዜጋ ይፈታልን ብለን እንታገለለት የነበረው ሰው ከወጣ በኋላ ግን አይ እኔ የሚመለከተኝ አዲስ አበባን ጉዳይ ነው እኔ የሚመለከተኝ ያማራን ብቻ ነው ማለቱ ለምን አስፈልገ በሚል ነው የሚነሳው። ምች ያልኩኝ እኔ አማራ ህዝብ ብቻ ነው የሚመለከተኝ ምች ብቻ ያለ የአዲስ አበባና በርግጥ ይያቃለሁ ቀደም እንደዚህ ነው ቆልኩ ያማራነትን እንደ ችግር የሚቆጥር ጽንፈኛ ኃይል አለ ኢትዮጵያ ውስጥ። እሱ ነው አማራነትን ብሔርን እንደ ጉዳይ እንደ ኢሹ የሚያነሳው። ይሄን ያልኩት እንጂ እኔ አማራ ሚለውን እንደ ፖለቲካ ጥያቄ አንስቼ የተከራከርኩበት ያነሳሁበት የትኛውም አጋጣሚ የለም። እንዴት ተነሳ ነው የኔ አማራነት እንዴት ተነሳ ነው? አማራ ነው ለአማራ ህዝብ ተከራከራ የሚል ክስ አይደለም ያለው። ለአማራ ህዝብ ብቻ ተንከሳቀሰ የሚል አይደለም። አማራ ነው እዚጋ ነው አራስ ነጥብ ነው አማራ ነው። ባልደረሱ ደግሞ ሲገለጥ ከጀርባው አማራ ብዙሃን እንጂ ኦሮሞን ያቀፈ አይደለም ኦሮሞን ያገለለ ነው በአጠቃላይ ባልደራሱ የሚባለው ምክር ቤት በሚል ነው የሚነሳው። አሁን ግን አማራ ለዛ የሚያቀርቡት ማስረጃ በሚነለው ነገር ወይም የሰራነው ነገር ወይም የቆምንለትን አላማ ይዘው አይደለም። ዝም ብለው እነሱ እንደመሰላቸው ከላይ እኔን ያቀሉ ሌሎችን ምክር ቤት አባላትንም በግምት ነው በነገራችን ላይ የኔን ብሔር ነው በትክክል ብዙ የሚያቀው ሌሎችን የምክር ቤት እና የምክር ቤት አባላትን በግምት ሳያቁ ማለት ነው። እነሱም አማራ መሆን አለባቸው በሚል ተነስተው አማሮች ናቸው አማሮች ስለሆኑ ለአማራ ጥቅም ነው የቆሙ ነው። እዚህ ላይ ነው ችግሩ መነገራችን ላይ አማሮች ስለሆነን ለአማራ ጥቅም ነው የቆሙ ነው። ይሄ ኮንክሉዥን ነው። አማር ሙሉ ለሙሉ አማራ ሆኖ እኮ ለአማራ ጥቅም ብቻ ያልቆመ ስብስብ ሊኖር ይችላል እኮ። ሙሉ ለሙሉ ኦሮሞ ሆኖ ለኦሮሞ ብቻ ጥቅም ያልቆመ እኮ ሊኖር ይችላል። ሙሉ ለሙሉ ትግራይ ሆኖ እኮ ሙሉ ለሙሉ ለትግራይ ለቆም ይችላል። አንድ ስብስብ መለካት ያለበት መጀመሪያ ነገር በቆመለት አላማ ነው። ከዛ በኋላ ደግሞ ከዛም በላይ በተግባሩ ነው። እኛ በብሔር ስብጥራችን በምክር ቤቱ ብሔር ስብጥር አይደለም መለካት ያለብን። በኔ ብሔር አይደለም መለካት ያለበት የምክር ቤቱ ማንነት መጀመሪያ በቆመለት አላማ ነው። ያ በግልጽ ተቀምጧል። እንደገና በተግባራችን ነው በተለያየ ቦታ ላይ የተለያየ ተግባራት ፈጽመናል። ያ አንድ ብሔር ላይ ተኮረ ነው ወይ አንድ ብሔር ላይ ተማከለ ነው ወይ የሚለውን ጥያቄ ካነሳን አይደለም ይሄን ማስረጃ ማቅረብ ይቻላል አይቻልም? ለዚህ ነው ቀድም ያልኩ አንድን ሰው ወይንም አንድ ስብስብ ማንነት ብቻ ተመልክቶ ወደ ፍረጃ ወደ ድምዳሜ ወደ ኮንክሉዥን የሚሄድ አባዜ አለ። አሁን በሀገራችን ውስጥ ከሌ ቡድን ጋር ብቻ አይደለም ይሄ ነገር ያለው አጠቃላይ አባዜ ነው ሀገር አቀፍ አባዜ ነውና የዛ ሰለባ ነው የሆነው። እኔ በመሰረቱ ለአማራ ብቻ የሚመጣ የዲሞክራሲያዊ መብት የለም። ለአዲስ አበባ ብቻ የሚመጣ የዲሞክራሲያዊ መብት የለም። ለኦሮሞ ብቻ የሚመጣ የዲሞክራሲያዊ መብት የለም። ለትግራይ ብቻ የሚመጣ የዲሞክራሲያዊ መብት የለም። ዲሞክራሲ ቅድም እንዳልከው ለሰው ልጅ በሙሉ ነው። ወይ በጋራ የዲሞክራሲ ተቋዳሽ እንሆናለን ወይ ደግሞ በጋራ እንነፈጋለን። ለአንዱ ብሔር ብቻ እውነት ያንዱ ብሔር ብቻ የራሱ የሆነ እውነት የለው እውነት ይጋራ ልጅ ዲሞክራሲ ነውኛ እውነት የምንለውና ግን ችግሮች የሚነሱ ሀገራዊ ችግሮች በተለያየ መንገድ ይገለጻሉ። የአዲስ አበባ የኢትዮጵያ ውስጥ ያለው ዲሞክራሲ ተግዳሮት አንዱ መገለጫ አዲስ አበባ ነው። ስለዚህ አዲስ አበባን ጉዳይ አንስተን እየተከራከረን ነው። ይሄ ማለት አጣገራ ቀፊ ዲሞክራሲውን ጥያቄ ላፊታችን እናዝረናል ማለት አይደለም። አሁንም እንደገና ላስመርበት እንዳልሰለች ግን ማስመር አደብኝ አዲስ አበባ ጥያቄ የሀገር አቀፉ የዲሞክራሲ ጥያቄ አካል ነው። አዲስ አበባ ላይ የአዲስ አበባ ችግር የተነሳው በሀገር አቀፍ ደረጃ የዲሞክራሲ ችግር ስላለ ነው። የጀመርነው የዲሞክራሲ ሽግግር ሰኬት መሆን ስላልቻለ ነው። ሰኬት ተግዳሮት ስለገጠመው በተረኞች ስለተለጠፈ ነው ስለተጠለፈ ነው። ይሄ የተረኝነቱ ነገር ግን አሁን የመጣ ነው በዚህ በለውጥ ስርዓቱ የመጣ ነው ወይስ ከዛሬ በፊት ተረኞች አልነበሩም?
ተረኞች አሉ ካልንም ደግሞ ተረኝነቱ ማስረጃችን ምንድነው የሚሆነው? አይ ተረኝነቱ የመጣውማ ያው ከለውጡ በኋላ ነው። ከዛ በፊት ተረኝነት ነበረው? ከዛ በፊትማ ያው የህዋት በላይነት ነበረው። የህዋት በላይነት ስለዚህ ህዋት ተረኛ ነበረ በወቅቱ? አዎ ተረኛ ነኝ ብሎ ስልጣኑን ይዟል። ስልጣኑን ይዞ ለብቻው ተጠቅሞበታል። ከዛ በኋላ ደግሞ ያንኑ አራ ያድርጎ የማስቀጠል አዝማሚያ ነው እኛም ይታየን። ተረኛ ፓርቲ ነው የነበረው? ተረኛ ህዝብ ነው የነበረ? እንደ ህዝብ እኔ ተረኛ ነኝ እኔ ለተቀመሚል ህዝብ ነው የነበረ ወይስ ፓርቲው እኔ በበላይነት አለኝና በአብዛኛው ነገር እኔ ወሳኝ መሆን አለብኝ በሚል ነው የሚገልጽ የነበረው? አሁንም ካሁን በፊትም የነበረው ወል በሄርን ማከለ ያደረገ የፓርቲ በላይነት ነበር የነበረው። ማለትም ህዝቡ እንዳለ እንደ ህዝብ ተጠቅሟል ይላልን አይደለም፣ ግን በህዝብ ስም የተረኝነት ፖለቲካ ነበር። የተረኝነት መንግስት ነበር በህዋት ዘመንም። ያን ደግሞ አሁን ያንን አሪያ አድርጎ እየቀጠለ ነው። ለዚህ ነው አዲስ አበባ ላይ ችግር እየተፈጠረ ያለው ነው። ለምሳሌ ምንድነው ማስረጃው ላልከኝ እንደሆነ የተረኝነት ለምሳሌ በዋናነት በዚህ በሽግግር ዘመን የዲሞክራሲ ሽግግር በመናነሳበት ጊዜ ዋናው መገለጫው የተግባር መገለጫው የነጻ ተቋማት ግንባታ ነው። ምንድናቸው እነዚህ ነጻ ተቋማት ግንባታ? ምንድነው ይሄን የዲሞክራሲ ሽግግር ሲንጀምር ቃል የተገባልን ነገር? ሀገሪቷን ለነጻ ምርጫ የሚያበቁ ነጻ ተቋማት እንገነባለን ነበር የተባለው። እነማን ናቸው እነዚህ ተቋማት? ለምሳሌ በዋናነት ልንጠቅሳቸው የሚገባ በዲሞክራሲ ስርዓቱ ላይ ትልቅ ተግዳሮት፣ በሰላማዊ እንቅስቃሴ ላይ ትልቅ ተግዳሮት የነበረው ደህንነት እንደምሳሌ ማንሳት ይችላል። መከላከያ፣ ፖሊስ፣ አቃቤ ህግ፣ የፍትህ ስርዓቱ፣ ቀበሌዎች በተለይ የገጠር ቀበሌ ማህበራት፣ ቢሮክራሲው አጠቃላይ ቢሮክራሲ እንግዲህ ከዚህ አኳያ ባለፈው አመት የተደረገውን የነበረውን ሂደት ስንገመግመው ሽግግር ነበር የነበረው። ማለትም ከህወሓት በላይነት በእነዚህ ተቋማት ውስጥ ህወሓት ከነበረው በላይነት ወደ ነጻ ተቋም ነው የሄድነው ወይስ ሽግሽግ ነበር የነበረው ብለን ስንገመግም ሽግሽግ ነው የነበረው። ማለትም ህወሓት በሆዴን ነው የተጠቀው በዋናነት። ይሄ ማለት እያንዳንዱ ቦታ ላይ ሆዴን አለ ማለት አይደለም። እሱን እያንዳንዱ እየቆጠርን አይደለም። ስለዚህ በእያንዳንዱ ቦታ ላይ ኦህዴድ ከሌለ የኦህዴድ የበላይነት እንዴት አለ ማለት እንችላለን? ስትራቴጂክ ቦታ ነው። በፊትም የነበረው እኮ ይሄ ነው። ቁልፍ ቦታዎች ላይ አሁን ለምሳሌ በቀላሉ ማነሳልህ እንደው በቀላሉ ሁላችንንም ሊያግባባ የሚችል ነገር የደህንነቱን እንደ ምሳሌ ላንሳልህ። የደህንነቱ ተቋም አሁን የሚመራው በሆዴድ ማዕከላዊ ኮሚቴ በሆነ ግለሰብ ነው። ግን አንድ ሰው ብቻው ምን መፍጠር ይችላል? አንድ ሰው ብቻውን ስላለ ሌሎች ሰራተኞቹ ከተለያየ ከሀገሪቱ ብሔር ብሔረሰቦች የተውጣጡ ከሆኑ ሰራተኞቹ ያ ሰው ብቻ ፈላጭ ቆራጭ ሆኖ ምንም ነገር መፈጸም ይችላል ማለት ይቻላል? አዎ እንዴ፣ ዋናው እኮ ነው ዛናቱ ላይ እኮ ያለው ነው እኮ እዛ ላይ ሄዶ ይሄ ነው እኮ ችግር ስንል የነበረው። እንደዛ ከሆነ ጠቅላይ ሚኒስትሩ ኦሮሞ ስለሆኑ አሁንኛ የመላው ኢትዮጵያውያን ጠቅላይ ሚኒስትር አይደሉም? የሚወስኑትም የሚያስፈጽሙትም ለኦሮሞ ብቻ ነው ማለት ነው? አይደለም፣ ቦታው ይለያየዋል። ለምሳሌ ይሄ ነው እዚህ ላይ ምልህ፣ የግድ የፖለቲካ ሰው የሚይዘው ቦታ አለ፣ ገለልተኛ ሰው የሚይዘው ቦታ አለ። እሱን መለየት መቻል አለብን። የፖለቲካ አመራር የሚሰጠው ደህንነቱ በገለልተኛ ሰው መያዝ ነበረበት ነው ወይስ በኦህዴድ መያዝ አልነበረበትም ነው? አሁን አማራም ቢሆን ኖሮ ገለልተኛ አይደለም፣ ከትግራይም ቢሆን ገለልተኛ አይደለም። አሁንኛ ስለ ደህንነቱን ስለሚመሩት ግለሰብ የምናነሳው ብሔራቸውን አይደለም። ብሔራቸው ነው የኦህዴድ ማዕከላዊ ኮሚቴ አባል መሆናቸው ነው። እንደውም የደህንነት ምክትል ከሆኑ በኋላ ነው የኦህዴድ ማዕከላዊ ኮሚቴ አባል የሆኑት። በነገራችን ላይ ከዛ በፊትም አልነበሩም። አሁን የምናነሳው ብሔራቸውን አይደለም፣ ከመጡበት ድርጅት ነው። በአንድ ስርዓት ውስጥ በአንድ ዲሞክራሲያዊ ስርዓት ውስጥ የፖለቲካ ቦታዎች አሉ፣ በፖለቲካ ሹመት ቦታዎች አሉ። እነዛ በፖለቲካ ሰዎች ነው የሚያዘው። እንደገና ደግሞ በገለልተኛ ሰዎች የሚያዙ ቦታዎች አሉ። እነዛ ላይ ነው ጥያቄ እያነሳን ያለው። ከነዛ ገለልተኛ ሰው ሊይዛቸው ከሚገባዎች መካከል አንዱ ደህንነት ነው። የትኛውም የፖለቲካ ድርጅት የማዕከላዊ ኮሚቴ አባል እዛ ቦታ ላይ መቀመጥ የለበትም። እንደ ምሳሌ እንኳ ያነሳሁት ሌሎቹንም እንደዚሁ ማንሳት ይቻላል። ይሄ ግን ጉልሁ ነው።
ግን እንደ ካቢኔ የተዋቀረ አሁን ያገሪቱ አስፈጻሚ አካሉ ነው ትልቁ የስልጣን ባለቤት ከመክር ቤቱ ከተሎ ብዙዎችን ነገር የሚፈጽም አይደል አስፈጻሚ አካሉ 50% ሴቶች ሆነዋል ሌሎቹ ወንዶች ናቸው ከዛሬ በፊት ከነበሩት ታሪካዊ የተባለ እንደውም ተላ ያገራት ያጨበጨውለት ነው ከዛ ውጭ ግን በየቀኑ ዜና ላይ سنመለከት ፊት መስመር ላይ ምናያቸው 3 4 ሚኒስትሮች አሉ ብሔራቸውን እንርሳውና ማለት ነው ሰው መተቸትም ካለበት መወቀስም ካለበት ለዛ ቦታ ይመጥናል አይመጥንም በሚል መሆን አልነበረበትም ግብርና ሚኒስትርን የሚመራ ሰው ትምህርት ሚኒስትርን የሚመራ ሰው ደህንነቱንም ይምራ ጤና ጥበቃ ሚኒስትሩንም ይምራ ነገር ግን ያንን በዛ በቢሮ የሚጣቀዱ ስራዎችን ለመላ ሀገሪቱ ከመስፈጸም አንጻር የዛ ሰው ብቃቱ በቢሮ የሚጣቀዱ ስራዎችን ለመላ ሀገሪቱ ከመስፈጸም አንጻር የዛ ሰው ብቃቱ ችሎታው የትምህርት ዝግጅቱ ተገቢ ነው ተገቢ አይደለም ሚለው መገምገም አይሻልም አሁን መቼም ከሌላ ሀገር መጥቶ እቺን ሀገር የሚያስተዳድር ሰው አይወከልም ኢትዮጵያውያን ናቸው የሚወከሉ ሁሌ የተወከሉ ሰዎች ከዚህ ብሔር ነው ተባብሎ ከመተቸት አቀማቸውና ችሎታቸውን መመልከት አይበልጥም ልክ ነህ ይሄ ትክክል በመርህ ደረጃ ትክክል ነህ ግን በአንድ ሽግግር ጊዜ ምን አይነት ነው ሀገሪቷ ምን አይነት ካቢኔ ነው የሚያስፈልጋት በምንልበት ጊዜ አሁን እንዳልከው 50% ሴቶች ናቸው የብሔር ስብጥሩን ከተለያዩ ብሔርም የተጣጡ ናቸው የሚለው እኛ ለዚህ ለሽግግር ጊዜ ያጥሩ ቢሆን ጫፍ ላይ ስትመለከተው ሰርፊሱን ስትመለከተው ከላይ ስትመለከተው ጥሩ ነው ልትለው ብትችልም ለሽግግር ጊዜ የሚሆን ግን ካቢኔ አይደለም ወደ ዲሞክራሲ አሁን ያለው ካቢኔ ወደ ዲሞክራሲ በመናደርገው ወደ ዲሞክራሲ ስርዓት በመናደርገው ጉዞ ውስጥ መኖር የሚገባው ካቢኔ አይደለም ይሄ ምን ነው ሴትነታቸው አይተን አይደለም የብሔር ስብጥሩን አይተን አይደለም በሙሉ ያደጋባል ስለሆኑ የፓርቲ ቀደም እንዳልኩ ደህነት ላይ ያመጣ ነው መስፈርት አይተን ነው ቀደም ደህነት ላይ ተቀመጠው ሰው ኢትዮጵያ ውስጥ ገነጻና ገለልተኛ ተቋማት እየተገነቡ ለዓለም ሆናቸው አንድ ምሳሌ ነው እንደምንለው ሆኑ ሁሉ ካቢኔውን ደሞ ተመልክተን በዚህ ሽግግር ጊዜ ሊኖር የሚገባው ካቢኔ አይደለም ለምን ጾታውን ተመልክተን አይደለም ብሔራቸውን ተመልክተን አይደለም ከአንድ ፓርቲ ከአንድ ድርጅት ብቻ የተጣጡ መሆናቸውን ተመልክተን ነው እሱ ነው ጠለቅ ስትል አሁን እንዳልከው ዓለም አውድሶታል ዓለም ላይ ያለው ፖለቲካችንን ውስጥ ገብቶ በተለይ ዓለም ሚዲያዎች አይመረምሩ ላይ ያለውን አይተው ሴቶች መሆናቸውን አውድሰዋል እኛ ግን ውስጥ ነው ያለነው በዚህ ሀገር በዚህ ሰዓት ላይ ሊኖር የሚገባው ካቢኔ ከአንድ ፓርቲ መውጣት የለበትም የሚለውን እናቃለን የሌሎች ሀገሮችን ተመክሮ ማጣቀሻ አድርገን ማለት ነው አሁን አገር ያስተዳደረ ያለው ኢህአዲግ ነው የመረጣቸው ሰዎችም ራሱ ከኢህአዲግ አባላት መካከል ነው ይሆኑኛል ለዚህ ቦታ ይመጥናሉ የሚለውን በራሱ መስፈርት በየሚኒስትር መስሪያ ቤቱ ወክሏል ነገር ግን ከሌሎች ፓርቲዎች ሚኒስትሮችን የመወከል መድብለ ፓርቲስ ካልተፈጠረ ድረስ በዚህ በአንድ የኢህአዲግ የመረ ባለው ፓርቲ ውስጥ ምን ማድረግ ይቻል ነበር ከየትኞቹ ፓርቲዎች ማስገባት ይቻል ነበር ይሄን ራሱ ይታሰብ ከተባለ 100 ምናምን ፓርቲ አለ ካቢኔቱ ቦታ 20 እና 30 ነው በኋላ ደግሞ ሌላ እንትን አይፈጥርም ምርጫ እስከሚካሄድ ድረስ እየመራ ስለሆነ ኢህአዲግ ለዚህ ቦታ ይመጥናሉ የሚላቸውን አካላት ወክሎ በስራቸው አይተን ገምግመን የማይችሉ ከሆነ በምርጫ ተሸንፎ ሌላኛው ደግሞ ተረኛ የሆነ ደግሞ አገር መምራት የሚገባው ደግሞ የህዝብ ይሁንታ ያገኘ ፓርቲ ቢመረጥ አይሻልም አሁን እንግዲህ ይችላል ወይ ካልከኝ ልጀምር አሁን ይከለክልግ የለም ካቢኔ ውስጥ ኢህአደግ አባል ያልሆኑ ሰዎችን ያስገቡ ነበር ይችላል አንድ አስገብተዋል ከዚህ በፊት አላስገቡም አንድ ጊዜ ብቻ አስገብተው ነበር እሳቸውም ከዚህ በፊት በዛ አካዳሚ ውስጥ የተካተቱትም ለረጅም ጊዜ ኢህአደግ ጋር አብረው ይሰሩ ናቸው ኢህአደግም ባይሆኑ ሆኖም ግን ህጉ አይከለክልም አሁን ባለበት ሁኔታ ከሌሎች ፓርቲዎች እንዲመጡ አይከለክልም ስለማይከለክል የኢህአደግ ፍቃድ ነው የሌለው እንጂ ህጉ ከልክሎ አይደለም ምንድነው መስፈርት መሆን ያለበት አሁን ካቢኔ ውስጥ ከሌሎች ፓርቲዎች ይግቡ ለሚለው ምንድነው መስፈርት መሆን ያለበት ያልከኝ እንደሆነ ከታዘው ካለንበት ሁኔታ አቋየ ካለን በተጨባጭ ሁኔታ ከዛ ሽግግር ላይ ስላለን ማለት ነው ስላለን አንድ ፓርቲ ብቻ ይሄን ሽግግር ሲመራው ጥርጣሬ ስለሚፈጠር ይሆን እኔ ላይ ኮፈጥሯል እኔ ላይ ብቻ ሳይሆን እንደኔ አይታይ ብዙሃን ኢትዮጵያውያንም ላይ ጥርጣሬ ፈጥሯል ጥርጣሬ በሂደቱ ላይና በውጤቱ ላይ ጥርጣሬ እንዳይፈጠር ካቢኔው ውስጥ ከሌሎች ፓርቲዎች ማስገባቱ ይመረጥ ነበር ይሄ አልተ
ግን ይሄ አንድ መሰረታዊ የካቢኔው የካቢኔውና የሽግግሩ ወደ ዲሞክራሲያዊ ስርዓት እናደርገው ሽግግር ድክመት ነው ድክመት ነው እና አሁን ቀደም እንዳልከው እሺ ይሄንን እንኳን ቢቀበል ያደግ አይቸገርም ወይ ያብላ ያነሳው ጥያቄ አለ 100 ፓርቲ አለ ሀገራችን ውስጥ ስለዚህ ከነዚህ 100 ፓርቲዎች በሙሉ እንዴት አድርጎ ያስገባል ብለ ያስገባል ይሄንን ጠቅላይ ሚኒስትሩም አንስተውታል የሽግግር መንግስት ይመስረት በሚለው ጥያቄ ላይ ይሄ ቅንነት ከሌለ በስተቀር እኔ ይሄን ምላሽ አንተ ማለት አይደለም ግን ፖለቲካ መድረኩ ላይ ቆመ ይሄን ስትመለስ ቅንነት ከሌለ በስተቀር በሌሎች ሀገሮች እኮ ከመቶ አይደለም ከመቶም በላይ ፓርቲ ነው ያለው አሜሪካና ሀገር ውስጥ እኮ ሁለት ፓርቲ ብቻ አይደለም ያለው በጣም ብዙ ፓርቲዎች አሉ በጣም ብዙ ፓርቲዎች አሉ ግን በሂደት ውስጥ በህዝብ ልብ ውስጥ ያሉት ተከታይ ያላቸው ሁለት ፓርቲዎች ናቸው በዋናነት ሌላው እንዳል አይቆጠር አልተከለከለም ስለዚህ የምርጫ ክርክር በሚደረግበት ጊዜ ሁለቱም ፓርቲዎች ናቸው መታገኛቸው ሌሎች ፓርቲዎች ከመቶ በላይ ፓርቲዎች አሉ አሜሪካን ሀገር ውስጥ ከመቶ በላይ ፓርቲዎች ሲወከሉ አታይም እንዴት ይሄን እንዴት ነው ሁለቱ ፓርቲዎች የሚመረጡት ስለዚህ የህዝብ አስተያየት ቅኝት የተደረገ ነው በእያንዳንዱ ምርጫ አንድ ጊዜ የሚደረግ የህዝብ ቅኝት አይደለም እያንዳንዱ ምርጫ ሲመጣ የህዝብ አስተያየት ቅኝት ይደረጋል የሚዲያ ተቋማት የሚያደርጉት አለ የሚዲያ ተቋማት የህዝብ ቅኝት አድርገው ከ5 ከመቶ በላይ የህዝብ ድጋፍ ያለው በምርጫ ክርክር ላይ የመሳተፍ መብት አለው እነዛ ሁሉ ፓርቲዎች አሜሪካን ሀገር ውስጥ ካሉት ከመቶ በላይ ፓርቲዎች የምርጫ ክርክር አካል ማይሆኑት የ5 ከመቶ መስፈርት ስለማይሟሉ ነው በእኛም ሀገር ይሄ መስፈርት በነገራችን ላይ በብዙ ሀገሮች ይሰራል በብዙ ሀገሮች ከአሜሪካኖች ተሞክሮ ተወስዶ አሁን ምናልባት በአብዛኛው ሀገራት ይሄ ይሰራል አንዳንዱ ሀገር 3 ከመቶ ያደርጋል አንዳንዱ ሀገር 5 ከመቶ ያደርጋል ለማንኛቸውም ግን ይሄ መስፈርት አለ ይሄ ልናጣቀሰው እንፈልጋለን 100 ፓርቲዎች አሉ ኢትዮጵያ ውስጥ ችግር የለውም ከመቶም በላይ ይብዙ ግን ማናቸው በሀገራዊ ጉዳይ ውስጥ ተሳትፎ ሊኖራቸው የሚገባው ማነው ለምሳሌ ምርጫ ክርክር በሚደረግበት ጊዜ ማን ነው መድረክ ላይ መገኘት ያለበት ከመቶ መካከል የሚለው ምናጠራበት መንገድ ያስፈልጋል የህዝብ ቅኝት የምንለው ነው የሽግግር አሁን የምንለው አሁን የምንለው ይሄ እዚህ ካቢኔ ይላልከው ወደ ካቢኔ ይግባል አልከው 5 ከመቶ እንደመነሻ ብናደርገው ወደዚህ ካቢኔ ሊገቡ የሚችሉ ፓርቲዎች ጥቂት ናቸው 3 እና 4 በላይ ሆኑና ቅንነቱ ካለ ሊተገበር የሚችል ነው ለማለት ነው የምፈልገው በአጠቃላይ ተረኝነት አሁንም ቀድም መለሰ ወደዚህ ነው ግን ስናጠቃለም የተረኝነቱን አሁን ካወራኝ ነገር አንጻር ስመለከተው ኢሃዲግ ነው ራሱ እየመረረ ያለ ኢሃዲግ ነው ምን ነገር ያደረገ ያለ ስለዚህ የኢሃዲግ የራሱ ተረኝነት ነው ያለ ታይ ሆድን ነው ይቅርታ አድርግልኝ ራሱ ኢሃዲግ ከሆነ ኢሃዲግ አራቱ ብሔራዊ ድርጅቶች አሉ ሌሎች አጋሮቻቸው አሉ የማዕከላዊና የሥራ አስፈጻሚ ኮሚቴ አለ እዛው ተነጋግረው ተስማምተው በድምጽ ብልጫ የሚወክሏቸው ሰዎች ነው እንግዲህ የሚመርጧቸው ስለዚህ እንዴት ተረኝነቱ ይኖራል አይ በህዋትም ጊዜ ከሆነ ያሰራል ነበር ግን በህዋት ኢሃዲግ ነበር እኮ በህዋትም ጊዜ ህዋት ብቻውን አልነበረ ግን በተግባር ግን የህወሓት በላይነት ነበር ኢትዮጵያ ውስጥ አሁንም ኢህአደግ ውስጥ ይሄን የተረኝነት አባዜ በነገራችን ላይ ሂደቱ አላለቀም ግን ያው ወደ ሆዴድ በላይነት በግልጽ የሚገነባበት ሂደት ውስጥ እንዳለ ግልጽ ነው ይሄንን የኔን ተወኝ አሁን እኮ አዲስ አበባ ምክር ቤት ውስጥ ከአዲስ አበባ የአዴፓ አመራር አባላት የወጣው መግለጫ እኮ ለዚህ አንዱ ማሳያ ነው እኮ በተደጋጋሚ በሌሎች ፓርቲዎች ውስጥ በዛው በኢህአደግ አባሎች ውስጥ በተለይ በአዴፓ ውስጥ በአዴን ውስጥ ማለት ነው ስብሰባዎች ሲደረጉ ይሄ ጉዳይ በተደጋጋሚ የሚነሳ ነው እዛ ፓርቲ ውስጥም ያለ እይታ ነው እኛ ከፓርቲ ውጭ ብቻ ማለት ነው ከግንባር ውጭ ብቻ ያለ ጉዳይ አይደለም አይ ራሳቸው አንድ ጉባኤ ውስጥ ተሰባስበው ራሳቸው መርጠው ራሳቸው ድምጽ ሰጠው ከወጡ የበላይነት አለ የበላይታችነት አለ ማለት ለምን አስፈልገ ህዝብ ይበልሽ ወጭ ሆኖ ተመልካች ስለሆነ ነገር ግን አራቱም የኢሃዲግ ድርጅቶች ህወሓት ባዴን ኦህዴድና ደሂዴን ሌሎችም ደግሞ አጋሮቹ ባሉበት ነው እንግዲህ የሚመረጡት እነዚህ ሰዎች አብሮ ድምጽ ሰጠው ደግፈው ነው የሚያጸድቋቸው
ካጸደቋቸው በኋላ ለምን የበላይነት መቼም በጉልበት መሳራ ይዞ ነከሬ ነከሬን ብቻ ነው መንወክል እናንተን አይመለከታችሁም አይባሉ እንደዛ ከሆነ ደግሞ ምንም የህዝብን ፍላጎት ያስፈጽም አይደለም ዝም ብለው አዳራሽ ውስጥ እየተሰበሰቡ ወደ ቤታቸው ነው የሚሄዱ ማለት እነዚህ ሰዎች ስለዚህ ማን ችግር ነው አሁን ኦህዴድ ቢልስ እኔ የበላይ ልሁን ቢል ለምን ያስቆኑታል እነዛ አብረው የሚሰበሰቡ ሰዎች ጥፋትም አለባቸው ትክክል ይሄ እነሱም ጥፋት ነው አሁን ለምሳሌ በህዋት ዘመን ያለውን ሲገበግሙ አሁን ለምሳሌ በአዴንን አዴፓን ለምሳሌ እንወስደው እንችላለን ደቡብንም እንደዚያው ራስ ኦህዴድንም ሲመለከት ለህዝባችን አልቆምንም ብለው እኮ ነው ተላላኪ ነበርን ተላላኪ ነበርን ብለው ነው ስለዚህ ለምን ይላላካሉ አሁንስ አዎ ታሪክ ራሱ ነው የደገመ ነው ስጥሩ ጥያቄ ነው የኛም ጥያቄ ነው እኮ ከዚህ በፊት እንደዚህ አይነት ችግር ውስጥ አልፋችሁ ለምንድን ነው እንደገና ስለዚህ ጥፋቱ የኦህዴድ ሳይሆን እነዚህ አካላትና መሆን መቻል ያለበት ኦህዴድም የበላይ ለመሆን ያለ መፈልግ ሀገራዊ ግዴት አለበት ማለትም የዜግነት ግዴት አለበት የሰው ግዴት አለበት እንደ ሰው ግዴት አለበት ማለት ነው ለዚህ ሀገር መልካም ያስብ ከሆነ ለመልካም እንደ ቢችል እንኳን ይሄን ነገር ማሳለፍ መቻል አለበት ይሄን ባለማድረጉ እንወቅሰዋለን ግን አንተ ደግሞ አሁን እንዳልከው ሌሎቹም ከዚህ በፊት ባለፉት ታሪክ ውስጥ አሁን ዳግም ታሪክ ራሱን እንዲደግም መፍቀድ የለባቸው ይሄ በተደጋጋሚ ከህዝብ የሚቀርብላቸው ተማጽኖ ነው እንዳልኩ አሁን ሂደቱ ጀምሯል ብዙ ደረጃ ማለትም ጀምሯል እንጂ አላለቀም እዛው ያደገው ውስጥም አሁን እንዳልኩ የተረኝነት አዝማሚያ አለ የተረኝነት ካሄድ አለ ይሄን ነገር መታገል አለብን የሚል ኃይል አለ አይላለ ስለዚህ ገና ሂደቱ ወዴት ሄዶ በምን ይቋጫል የሚለውን አብረን ምናየው ነው እኛ ኮዲው ምንቃወመው ግን በቃ ሂደቱ ኮዲው መገታት አለበት ኮዲው መቆም አለበት በዚህ መሄድ ከሆነ መጥፎ አዙሪት ውስጥ እንገባለን አደገኛ የሆነ አዙሪት ውስጥ እንገባለን ከዛ አዙሪት ውስጥ ለመውጣት ምናደርገው ትግል ደግሞ ኢህአደግ ስልጣን ላይ ይቆይ ብቻ ሳይሆን እንደ ሀገር ልንቀጥል እንችላለን አንችልም በሚለው ጥያቄም ላይ ትልቅ እንደምታ ይኖራል የሀገሪቷን አንድነት አደጋ ላይ የሚጥል ነው ስለዚህ ኢትዮጵያን እንደ ሀገር ኢትዮጵያዊ ሱስ ነው የምንል ከሆነ ኢትዮጵያን አንድነት ማስቀጠል ምን ፈልግ ከሆነ ወደ ተረኝነት መንገድ ውስጥ መግባት የለብንም ነው እያልን እየተናገረን ያለ ነው ማለት ነው እስክንድር ነጋን ጨምሮ አብዛኞቹ ለሀገር ፋታ ሳይሰጡ ለተወከሉ አካለም ፋታ ሳይሰጡ የኦሮሞ የበላይነት አለ ችግሮች አሉ አሁንም ስርዓቱ ከመስቀለኛ መንገድ ወደ ጥፋት መንገድ እየገባ ነው የሚል ነገር እንዲያነሱ ያስገደዳቸው ነገር እነሱ ያኔ ሲታገሉ የሚያስቧት የነበረች ኢትዮጵያ እንድትሆንላቸው የሚፈልጓት የነበረች ኢትዮጵያ እንዲሆን የሚፈልጉት የመንግስት መዋቅርና ስርዓት ምን ቢሆን ነው ምንድን ነበር የምታስቡት የነበረው የመንግስት መዋቅሩም እንደ ሀገርም ሀገር ምን አይነት ሀገር እንድትሆን ተጠብቃችሁ ነበር ባንዴ አመት ሳይሞላው ወደ ትግል በሮቻቹ ባንዴ ተመለሰው ወደ ተችቱትና ወደ መጻፉ የገቡበት ምክንያት ምንድነው ይሄ አሁን ያልከው ጥያቄ በተለይ ከእንትን ከማይሉን ያለውን አሁን ያለውን አካሄድ ከሚደግፉ አካላት በተደጋጋሚ የሚነሳ ነው ቸኮሉ ጊዜ አልሰጡም ፋታ ያስፈልጋል እንደውም በታሪካችን ውስጥ ትንሽ ወደ ኋላ ስንሄድ አጼ ኃይለ ሥላሴ ስርዓት ሲወድቅ እንዳልካቸው መኮንን ወደ ስልጣን መጥተው ነበር ጠቅላይ ሚኒስትር ሆኖ ነበር እና እንዳልካቸው መኮንን አንድ በጣም ዝነኛ የተናገሩት ዝነኛ ነገር ነበር ያ ሁሉ በቃ ሀገሪቷ በዛ በጣም ባልተረጋጋ ሁኔታ ውስጥ ስትገባ እና ተማሪዎች ወጥተው ለውጥ እያሉ ሲጮሁ እንዴ ፋታ ስጡኝ እንጂ የሚል ንግግር አድርገው ነበር ፋታ ሳይሰጣቸው ከስልጣን ወርደው ደርግ መጥቶ ያው ብዙ ጥፋት ደርሷልና ፋታ ቢሰጣቸው ኖሮ እንዳልካቸው መኮንን እቺ ሀገር ዛሬ የተሻለች ጥሩ ቦታ ላይ ትደርስ ነበር እንደውም ምናልባትም ኢትዮጵያ ታይላንድ ትሆን ነበር ብሎ የሚያስቡ ሰዎችና ያንን እያጣቀሱ ቸኩላቸዋል አሁን ያለው አዲሱ የለውጥ አመራር ፋታ ሊሰጠው ይገባል እናንተ ፋታ አልሰጣችሁትም የሚሉን አሉ። ለዚህ ያለው መልስ መቼ ነው የጀመርነው ይሄን ተቃውሞ የሚለውን ለጊዜ ወደ ጎን እና ላስቀምጠውና አሁን አንድ አመት አልፎናል። አሁን ይሆናል አይሆንም ከሚለው አቋያ አይደለም እንነጋገረው በተጨባጭ በሬከርድ ላይ ነው። በተጨባጭ ነገር ላይ ነው 365 ቀናት
365 ቀናት አሳልፈናል እንደውም ከዛ በላይ እንደሚገባኛ እንደምትተኩሉም የተቃረበ ነው ቀድም ያነሳውልህ አለ በዚህ በአንድ አመት ተኩል ውስጥ መደረግ የሚገባቸው ነገሮች ተደርገዋል ወይ ምንድነው ቃል የተገባልን ይሄ ሽግግር ዘመን ሲጀመር ከሚለው ጥያቄ እዛ ቀድም ያነሳውት ላይ ነው ከነጻ ተቋማት እንገነባለን ሀገሪቷ ለምርጫ የሚያዘጋጅ ነጻ ተቋማት ስለዚህ በአንድ አመት ተኩል ውስጥ እነዚህ ነጻ ተቋማት እየተገነቡ ነው ምልክቱ አለ የሉም የትም ቦታ ላይ የለም የትም ቦታ ላይ የለም ይሄ ነው እኛ ፋታ ብርድ ባዲስ አልተደራጁም ምርጫ ቦርድ አሁን ካሁን በፊት ትልቅ ቅሬታ የሚቀርብበት ፓርቲዎችን በገለልተኝነት የሚዳኝ አካል አይደለም ተብሎ ምርጫ ቦርድ ነው የነበረ ነገር ግን ምርጫ ቦርድ አሁን ከኢሃዲግ ጋር ንክኪ የሌላቸው ሰው በቦታው እንዲወከሉ ተደርጓል እነዚህ ማሳያ ይሆኑ ለመሻሻሉ በቂ አይደለም ምርጫ ቦርድ ላይ ተደረገው ምርጫ ቦርድ ላይ የተደረገው ነገር ጥሩ ቢሆንም በቂ አይደለም ለነገራችን ላይ ለአንድ አመት ያንሳል በጣም ጭራሽ በጣም ያንሳል በነገራችን ላይ ምርጫ 3 ፌዝ አለው 3 ደረጃዎች አሉት ቀድመ ምርጫ ምን ነው አለ የምርጫ ቀን አለ ድህረ ምርጫ ምን ነው አለ እንግዲህ 3 የተለያዩ ተቋማት ናቸው በዚህ ውስጥ አሁን ቀድመ ምርጫ በሚነለው ውስጥ ይሄ አሁን ህዝቡ ማን ነው የፖለቲካ ድርጅቶች ወደ ህዝብ ገብተው በነጻነት ሐሳባቸው መግለጽ ይችላሉ ወይ ህዝቡ ማደራጀት ይችላሉ ወይ የሚል ጥያቄ ነው ያለው በቀድመ ምርጫ ውስጥ ሱለ አጠቃላይ ምርጫ ውስጥ ወሳኝ ምዕራፍ ነው ከዚህ አኳያ ቀድም ያነሳውልህ ቀበሌዎች ወሳኝ ናቸው በተለይ የገበሬ ቀበሌ ማህበራት ከዚህ አኳያ የፖሊስ ገለልተኝነት ወሳኝ ነው ቢሮክራሲው ወሳኝ ነው እዚህ ጋር አሁን ቀድመ ምርጫው ጋር አሁን ግንቦት ላይ ይደረጋል ያል ነው ምርጫ ግን ዛሬ ላይ ቆመን ወደ ገጠር ገብቶ የፖለቲካ ድርጅቶች ህዝቡን እንዳደራጁ እንዳይቀሰቅሱ ግን ቀበሌ ገበሬ ማህበራት ትልቅ እንቅፋቶች ናቸው ከዚህ በፊት እንደነበረው ማለት ነው ያ 50 አመትን ችግር ግን በአንድ አመት ውስጥ ማንስ ቢመጣ ማስተካከል ይችላል ሌሎች ሀገሮች ነው ተሞክሮች እያየን ነው እንደው ስር የሰደደ ስርዓት ባለም ላይ ቢኖር የደቡብ አፍሪካው የአፓርታይድ ስርዓት ነው ምናልባት እንትኖች ማጋነን ባይሆንብኝ የደቡብ አፍሪካ ነጮች እኮ በደቡብ አፍሪካ ላይ የአውሮፓ ደረጃ ያለው ስርዓት ነበር እንትን ያሉት መንግስት ነው እና ስርዓት ነው ኒውክሌር ቦምብ እስከ መገንባት ደርሰው ነበርኩ የነሱን ያን ሁሉ ዲስማንትል ተደረገው ያ ሁሉ የተፈታው በጣም ባጭር ጊዜ ነው ረጅም ጊዜ አልፈጀም እና እኛም ጋር ማድረግ ይቻላል አሁን በቅርብ ያለውን የሱዳኑን ላነሳል ይችላል ሱዳን ውስጥ ይሆን ያለውን ማንሳት እንችላለን አሁን ከተለያዩ ፓርቲዎች የተውጣጡ የሽግግር መንግስት ከተለያዩ የፖለቲካ ድርጅቶችና የሲቪክ ተቋማት የተመሰረተ ሽግግር መንግስት ስላለ አሁን ያልከውን ጥያቄ ከላይ እስከ ታች ድረስ በአጭር ጊዜ ውስጥ እንትን እያሉት ነው እየቀየሩት ነው እና ይቻላል አሁን ቅድመ ምርጫ ባልኩ ይሄ አሁን የካቢኔው አመራር እዚህ ላይ ወሳኝ ነው ከሁሉንም ከተለያዩ ፓርቲዎች የተወጣጣ ካቢኔ ቢኖር ኖሮ የመንግስት ቢሮክራሲው ፖሊሱ ደህንነቱ በቅድማ ምርጫ ጊዜ ፖለቲካ ድርጅቶች ወደ አፈለጉበት ቦታ ስርዓቱን አስወገዱ ወታደራዊ መንግስት ነው ያለው ወታደራዊ መንግስት ለሽግግር መንግስቱ ምቹ ሁኔታዎችን ፈጠረ እንጂ እዚ ኢሃዲግ አልወረደም ባለበት ነው ያለው ኢሃዲግ አይደለም ይሆነው ሱዳን ውስጥ የነበረው ምንድነው የህዝቡ ለመጽ ወደ አደባባይ ወጣ አልባሽር እንተኩስ እንግደል ህዝቡን ባህል እንደፍጥት አለ በዙሪያ ያሉት ሰዎች ይሄ ማድረግ አይቻለም ህዝቡን ከዚህ በኋላ በመሳራ ያህል ወደ ቤቱ ማስገባት አንችልም ብለው አልባሽርን አንስተው ህዝቡ ወደ ቤቱ እንዲመለስ ጠየቁ የራሱ ምክትሉ ማለት ነው መከላከያ ሚኒስትሩ ማለት ነው ለካው ከዛው ከገዡ ፓርቲ ውስጥ ነው ለውጥ አመጣው ብሎ ይወጣው አሁን ከኢትዮጵያ ጋር የሚለየው እዚህ ላይ ነው ለክኛኛ ከያደግ ውስጥ የለውጣ ያል ሲወጣ ሽብለን ወደ ቤታችን ተመለስን የማንቺከሩን አደራውን እሱ ሌላ ጉዳይ ነው ግን አደራውን ሰጥተን ማለት ነው አዲስ ከዛ ከያደግ ይሁን ታሰጦ ተመለሰ አው ግን እንደው ሂደቱን ለማስቀመጥ ነው እኛ ጋር ከገዡ ፓርቲ ውስጥ የለውጣ ያል ነኝ የሚል ሲመጣ ህዝቡ አደራውን ሰጥቶት እሺ ላሻግራችሁ ሲለን አደራውን ሰጥቶት ወደ ቤቱ ተመለሰ ሱዳን ውስጥ ግን
ከዛው ከገዡ ፓርቲ ውስጥ የለውጥ ኃይል ነኝ ይሄው አልባሽርና አንስችልሃለሁ እንደውም አስርልሃለሁ እንደውም ከኛ አልፎ ሄዶ ህገ መንግስቱን ማግጅልሃለሁ አዲስ ህገ መንግስት አወጣለ ሲለው ህዝቡ እኔ አደራል አንተ አልሰጥህም ያለው አንተም ብቻ አላምንህም ያለው አንተ ብቻ አይደለም ተታሸጋግረን ከሁሉም ፓርቲዎች አንተን ጨምሮ ከሁሉም ፓርቲዎች ከባለ ድርሻዎች ሀገር ውስጥ ካሉ ከዋናዋና ፓርቲዎች የተጣጣ ሽግ መንግስት ያስፈልጋል ብሎ ጥርሱን ነክሶ ታግለ ሽግ መንግስት አምጥቷል። ያ ሽግ መንግስት አሁን የምትለውን ያደረገ ነው። አሁን የቅድመ ምርጫ ጊዜ ያልኩ ሁሉም ፓርቲዎች በየባፈለጉበት ቦታ ሄደው እንዲቀሰቅሱ እንዲያደራጁ የሚያስችላቸው ኢትዮጵያ ውስጥ ማለትና አሁን ወደ ምርጫ ቦርድ ልጨርስል ያነሳው መስል ይሄ መደረግ ነበርበት። እኛ ሀገር አሁን ቅድም ላነሳው የቅድመ ምርጫውን የምርጫውን ለተና ድህረ ምርጫ ያለው ድባብ የሚያስተካክል ያሉት መሬት ላይ ያለው ሁኔታ የሚያስተካክል መንግስታዊ ሁኔታውን የሚያስተካክል የመንግስት ያስፈልገ ነበር። ይሄ አሁን ቀድም የምርጫ ቦርድ በቂ አይደለም ላልከኝ ነገር አይኔ ማሳያ አይሆንም ወይ ነው ለማሻሻሉ ለውጥ ለመጀመሩ ማሳያ አይሆንም ወይ? አዎ እንግዲህ አሁን ያልኩ ያስቀመጥኩልህ ነው። ቀድመ ምርጫ አለ፣ የምርጫ ለት አለ፣ ድህረ ምርጫ አለ። ሶስቱም ወሳኝ ናቸው። ሶስቱንም ነጣጥለህ ልታያቸው አትችልም። አንዱ ቦታ አሟልተህ አንዱ ላይ ከተበላሸብህ ምርጫ ይበላሻል። የምርጫ ቦርድ ሚና የት ጋር ነው? የምርጫ ቦርድ ሚና ያቺ የቆጠራው አለት የምርጫ እለት ምንላት ነች። ከሶስቱ አንዱ እለት ነው። እዛ ጋር ብታስተካክለው ድህረ ቅድመ ምርጫውንና ድህረ ምርጫውን ካላስተካከልከው ዋጋ ይኖረው። አሁን ለምሳሌ በድህረ ምርጫ ምንድነው ወሳኙ ነገር? የምርጫው ውጤት አሁን 97 እንደነበረው ገዢ ፓርቲ አልቀበልም ቢል በድህረ ምርጫ ያንን ማድረግ የቻለው በ97 ያደግ ሰራዊቱ በጁ ስለነበረ ነው። የምርጫው ውጤት አልቀበልም ማስባለ የቻለው አሁን ቀድም ያነሳውልህ የጸጥታ የደህንነቱ ኃይል በጁ ስላለ ነው። ፖሊሱ በጁ ስላለ ነው። ሰራዊቱ በጁ ስላለ ነው። ስለዚህ እዚህ ላይ የምርጫ ቦርድ ምንም ሚና አይኖረውም። ስለዚህ የምርጫውን ሁለት ቀን አስተካክለን የሰራዊቱን ነጻ መሆኑን ማረጋገጥ ካልቻለን ደህንነቱ ነጻ መሆኑን ማረጋገጥ ካልቻለን ድህረ ምርጫ ሰዓት ላይ ያልኩህን የምርጫውን ውጤት ገዢው ፓርቲ አላከብርም ብሎ የኃይል አገዛዝ በኃይል ሊቀጥል ይችላል። ስለዚህ ሶስቱንም ላይ መሰራት አለበትና ሶስቱም ላይ ከመስራት አቋያ የተሰራው በቂ አይደለም። ለዚህ ነው ፋታ ሳንሰጥ አይደለም ወደ ተቃውሞ የገባ ነው። የምንለው ለዚህ ነው። በአንድ አመት ተኩል ውስጥ አንድ ቦታ ላይ ብቻ ሳይሆን ምርጫ ቦርድ ላይ ብቻ ሳይሆን ደህንነት ላይ ብዙ ስራ መስራት ነበረበት። ሰራዊት ውስጥ ብዙ ስራ መስራት ነበረበት። ቀደም ያነሳው ፖሊስ ውስጥ ብዙ ስራ መስራት አለበት። ቢሮክራሲ ውስጥ ብዙ መስራት አለበት። በተለይ ደግሞ ቀበሌዎች ላይ በተለይ ደግሞ የገበሬ ቀበሌ ማህበራት ላይ ብዙ መስራት ነበርባቸው። እነዚህ ሁሉ አልተጀመረም። ባለበት ቀደም እንዳልኩ ወደ ሽግግር ሳይሆን ይሄድ ነው ወደ ሽግግር ነው። ይሄንን ኮዲሁ መናገር መቻል አለበት። ይሄ ወደ አዙሪት ውስጥ ስለሚከተም ማለት ነው። ይሄ አዙሪት የሀደግን ስልጣን ብቻ አይደለም አደጋ ላይ የሚጥለው የሀገሪቱንም አንድነት ነው። ሱስ ነው ያለውን ኢትዮጵያዊነት አደጋ ላይ የሚጥል ነገር ነው። ስለዚህ እኛ እንደውም ሐላፊነታችንን ተወተናል። በገና በጊዜ ነገሮች ሳይበላሹ ሊጠግኑ በማይችሉበት ደረጃ ሳይበላሹ ኮዲሁ የማስጠንቀቂያ ደወል በማሰማታችን ስህተት ነው ብዬ አላስብም። እንደውም በተቃራኒው ሊያስመሰግነን ይገባል ነው ብለው የባላደረው ምክር ቤት ሐሳቡ መጀመሪያ ጥንሰሱ መቼ ነው የተጀመረው? ከመታሰር በፊት ነው? እስር ቤት ውስጥ ነው? ከእስር ከተፈታህ በኋላ ነው? የቺን አንድ አጭር መልስ መልስልኝና ከዛ ወደ ሌሎች ጥያቄዎች እገባለሁ። መቼ ነው የተጀመረው የዚህ ጥንሰስ? ያስነሳው ነገራችን ላይ የመታወቂያ ጉዳይ ነው። ስለዚህ አሁን ነው ከእስር ቤት ከተመለስ ወዲህ ነው መታወቂያ ነው። የአዲስ አበባ መስተዳደር ህገወጥ የሆኑ መታወቂያዎችን ሲሰጥ በመስጠቱ የመጣ ሐሳብ ነው። ሳቢያ የተፈጠረ ያን የወለደው የአዲስ አበባ ምክር ቤትን በቀጥታ ያስነሳው ከዛ ጉዳይ ጋር ነው የተነሳው። ከሰናይት ጋር ማለት ነው። ወይዘሮ ሰናይት ታደገ በቦሌ ክፍለ ከተማ ውስጥ ሰራተኛ ነች። የመታወቂያ ህገወጥ መታወቂያ እንድትሰጥ ታዛ ያንን በማጋለጧ
ሳቢያ ነው ያ የጀመረው ሂደት ነው ወደ ባላደራው ስለዚህ ከእስር ከተፈታህና አሁን የለውጥ ስርዓቱ ከመጣ ወዲህ የመጣ ሐሳብ ነው ተግባራዊ እንቅስቃሴ የአዲስ አበባ መስተዳድር አሁን ቀደም እንዳልኩ የተረኞች ተግባራዊ እንቅስቃሴ ህገ ወጥ የሆነ ተግባራዊ እንቅስቃሴ የፈጠረው ምክር ቤት ነው አዲስ አበባ ባላደራው ስለዚህ ከእስር ከተፈታህና አሁን የለውጥ ስርዓቱ ከመጣ ወዲህ የመጣ ሐሳብ ነው ተግባራዊ እንቅስቃሴ የአዲስ አበባ መስተዳድር አሁን ቀደም እንዳልኩ የተረኞች ተግባራዊ እንቅስቃሴ ህገ ወጥ የሆነ ተግባራዊ እንቅስቃሴ የፈጠረው ምክር ቤት ነው አዲስ አበባ ባላደራ ምክር ቤት ሁለት ነገሮችን ላንሳ እዚህ ጋር መጀመሪያ ነገር ከስያሜውን እንነሳ ባላደራ ማለት አደራ የሰጠ አካል አለ አደራ የተቀበለ አካል አለ ማለት ነው ባለቤት አይደላችሁ ማለት ነው አደራ ተሰጣችሁ ነው ባለቤቶቹ ይትደው ነው እናንተ ባላደራ ይሆናችሁ አደራ ሲሰጣችሁ ማን ነው ሁለተኛው ነገር እስር ቤት ከመግባት በፊት በነበረችው አዲስ አበባና እስር ከእስር ከተፈታ በኋላ ባለችው አዲስ አበባ መካከል ምን ያክል የከፋ ምክር ቤት እስከ መቋቋም የሚያደርስ ክፋትና ግፍ ተፈጽሞ ነው ወደዚህ እንቅስቃሴ የተገባው የሚለው ጥያቄ እሺ የባላደራ ምክር ቤት አሁን እንዳልከው ባላደራ የሚለው በቀጥታ የሚያሳየው ባላደራ የተቀበለ ተቀባይና ሰጪ እንዳለ ነው ተቀባይና ሰጪ አደራ የሰጠ አደራ የተቀበለ ማለት ነው በጣም ትክክል ነው ባለቤቱ ህዝብ ነው ከዛ ባልደራስ ብዙ ጊዜ ባላደራም ይባላል ባልደራስም ሲባል አንተም የሚጠቀስከው ስም ባልደራስ የሚለው ነው እና ባልደራስ ላይ ተሰበሰበ ህዝብ ነበር ይህ የአዲስ አበባ ናሙና ህዝብ ነው የነው 6 ሚሊዮን ህዝብ አላት አዲስ አበባ 6 ሚሊዮን ህዝብ መጥቶ ባልደራስ ላይ ተሰበሰበ ግን አዲስ አበባ ውስጥ ናሙና ከሁሉም በሃይማኖት ተቆጣ በአስር ሺዎች የሚቆጠሩ ሰዎች ነበሩ 10 ሺህ ሰው እኛ በመንለው መንግስት በሚለው የመንግስት ልውሰድና የመንግስት ልውሰድ ለግድለም እኛ እሱ አንከራከረም በእኛ ግን 10 ሺዎች ናቸው ለምን አደራሽ ውስጥ ብቻ ሳይሆን ውጭ በጣም ብዙ ህዝብ ነበር ግን ግድለም እኛንም ተውና የመንግስትን ቁጥር ልውሰድልና 5000 ሰው መጥቷል 5000 ሰው መጥቶ አደራ ሰጥቷል 6 ሚሊዮን ህዝብ መወከል ይችላል እንግዲህ የናሙና ወሳሰሉም ከጾታ ከብሔር ከትምህርት ዝግጅት ከእድሜ ከሴቶች አዛውንቶች ወጣቶች እነዚህን ያማከለ ነበር እንግዲህ ምናልባት ቀደም ከተከስከልኝ የሰናይት ጉዳይ ስለተነሳ እንዴ በመታወቂያው ጉዳይ በስሜት የተቋቋመ ማህበር ስብስብ ከሆነ ሁሉንም ያዲስ አበባን ክፍል ወነት ያካተተና ያገናኘ ነበር ማለት ይቻላል በወል በስሜት የተቋቋመ ሳይሆን የመስተዳድሩ የወሰደው ተግባራዊ እርምጃ የፈጠረው ነው ስሜት ሳይሆን የግድ ለመብታችን መቆም ስላለብን ማለት ነው እንጂ ከስሜት የተቋቋመ አይደለም ግን የ5000 ሰዎች እነማን ናቸው የከተማውን ህዝብ እንደሚወክሉ ምን ማረጋገጫ አለ ላልከው በሳይንሳዊ መንገድ የሚከተባለ ሳይንሳዊ የሆነ ሰርቬያል ነበርን ልክ የአዲስ አበባን ህዝብ የሚመስል ኮፒካት ማለትም ኮፒ ነው ያንድ ክፍለ ከተማ ሰዎችም ሊሆኑ ይችላሉ እነዚህ ሰዎች አዎ እሱ ላይ መጣልሃለሁ እናቸው ብለን የተከራከርን አይደለም ራፍ ነው መጀመሪያ ነገር ከስብሰባው አጠራር ነው ስብሰባው የተጠራው በአደባባይ ነው ማንኛቸውም አዲስ አበባ ነዋሪ እንዲመጣ ነው የተጋበዘው በተባለው መሰረት ከሁሉም ማንኛቸውም አዲስ አበባ ነዋሪ መጥቶ የስብሰባው ተካፋይ ሆኗል አዳራሽ ውስጥም ከአዳራሽ ውጭም ቀደም እንዳልኩ ማስተርሾቹም እንዳልናቸው አብዛኛው ውጭ ነበር ግን እሱ አይደለም እንተምል እኛ ለዚህ አይደለም የተሆነው እንደዚህ ዝም ብለን ህዝቡን አይተን
ከሁሉም ከአዲስ አበባ ከሁሉም ክፍለ ከተሞች የመጡናቸው አይደለም ያለነው ስብሰባውን ያዘጋጀነው ግን ያዘጋጀነው አካላት ከሁሉም ክፍለ ከተማ ሰዎች እንዲመጡ አረጋግጠናል አስቀድመን ሰርተናል ከአስሩ አዲስ አበባ ክፍለ ከተማዎች ውስጥ ሰዎች አምጥተናል አስገብተናል ይሄ ጥያቄ ሊነሳ እንደሚችል እንደው የከተማው ሊነሳ እንደሚችል ገምተን ማለት ነው የተሰበሰበውና በዛ ስብሰባ ላይ የሚስተጋባው ሐሳብ የከተማውን ከተማ አቀፍ ነው የሚል ጥያቄ ቢነሳ ብለን ለዛ ተዘጋጅተን ከሁሉም ክፍለ ከተማው ሰዎች አምጥተን አስገብተናል እና ሰርተንበታል ለማለት ነው ፈልገው ሰርተንበታል ዝም ብለን አይደለም በግምት አይደለም እንደዛ ያለ ነው እና ይሄ ህዝብ ወክለን ሰጥ ይችላል በነገራችን ላይ በፓርላማ ውስጥ አንድ ሰው ሲወከል እኮ የሞተ ሲሰው ድምጽ ይዞ ነው እኮ ለፌደራል ፓርላማ ያ በድምጽ ስለሚወከል ነው ያኛው በህጋዊ መንገድ በድምጽ ስለሚወከል ያም ይሄም እኮ ያው ነው ሳምፕል ተወስዳል የተወሰነ ህዝብ ከአንድ ህዝብ ላይ የተወሰነ ቁጥር ተወስደና በዛ ህዝብ ተወከላል ለፌደራል ፓርላማ 100 ሺህ ሰው ተወከላል ለአዲስ አበባ ማዘጋጃ ቤት ግን ለአንድ 100 ሺህ ሰው አይደለም ይወከላል ከዛ በጣም ያነሰ ቁጥር ነው ትክክለኛ ቁጥሩን አላቀውም ግን በ10 ሺዎች የሚቆጠር እንደሆነ ነው የማቀው ለአዲስ አበባ ምክር ቤት ማለት ለማዘጋጃ ቤት ማለት ነው ለክልል ምክር ቤቶች 100 ሺህ ሰው አይደለም የሚወከል ከዛ ያነሰ ነው ስለዚህ ቁጥሩ ላይ አይደለም ዋናው ያው ቀደም እንዳልኩ ይሄ ዓለም አቀፍ አሰራር ነው ሳምፕል ሆነ ምን ልለዋለ ናሙና ምን ልለው ህዝብ አለ ያ ህዝብ ከወከለ ያንን ይዘ ተሄዳለ ስለዚህ ባላደራው የራሱ የሆነ አጀንዳ አይደለም ያለው አንተ ቀደም እንዳልከው እኛ ይቀርጸን የራሳችን አይደለም አጀንዳ ይቀርጸና የሰጠን አካል አለ ይሄ ደግሞ ህዝብ ነው 5000 መንግስት ምን ልለውና 5000 እንኳን ብንቀበለው ችግር የለው ብንቀበለው 5000 ህዝብ መከበር አለበት የ5000 ህዝብ አስተያየት ዋጋ አለ ወገን ዲሞክራሲ ምን ነው እኮ ይሄንን ነው ዲሞክራሲ ምን ነው ይሄንን አይደለም 5005ም ሰው ተሰብስቦ ሐሳብ አለኝ ካለ እሱ ዋጋ አለ ይጣላል አይጣልም የሚለው በኋላም ይመጣ ነገር ነው ስለዚህ 5000 ሰው አስተሳሰብ እስከ ያዘን ድረስ 5000 ሰው እስከ ከለን ድረስ ባለድርሻ ነው ማለት ነው በዚች ከተማ ጉዳይ ላይ ባለድርሻ ያደርገናል የህጋዊነት ጥያቄ ላንሳ እዚህ ጋር አንተ የዲሞክራሲ የሰብአዊ መብት ተሟጋችም ስለሆነ ከህግ አንጻር አንደኛ የአዲስ አበባ ከተማ ምክር ቤት አለ ምክር ቤቱ ደካማ ቢሆን ምክር ቤቱ ያፈጻጸም ችግሮች ቢኖርበት ምክር ቤቱ ወከለናው ፍታዊ ባይሆን ምክር ቤቱ መታገድ ይችላል እንደ አንድ ግለሰብም በግሩፕም ማለት ነው ያንን ማድረግ እየተቻለ ምክር ቤት ያለ ሌላ ምክር ቤት ማቋቋም መንግስት ያለ ሌላ መንግስት እንደመመስረት ነው በሚል ብዙ ሰው ምን ማለት ነው አንድ ከህግ ከመታገል አካል እንደ አይነት ህገ ወጥ የሆነ ተግባር መፈጸሙ ትክክል አይደለም በሚል ይነሳል ምናልባትም ደግሞ የሌሎች ሀገሮችን ተሞክሮች ምን እንደ አይነት ምክር ቤት ያለ እንደ አይነት የባላደራ ምክር ቤቶች ይቋቋማሉ ወይ ምናልባት ካልተሳሳትኩኝ በሁለተኛው ዓለም ጦርነት ጊዜ ይመስለኛል በጀርመን እና በፈረንሳይ አካባቢ በነበረው ጦርነት አንድ ከተማን ሙሉ በሙሉ ካፈራረሷት በኋላ የባላደራ መንግስት አቋቋሙ እነዛ ዘይ ነበሩ ህዝቦች ያንን ከተማ መምራትም ማስተዳደርም ስለማይችሉ ለጊዜው ያ የመጣው ወታደር ባላደራ መንግስት መሰረተ ሲቋቋሙ አቅም ሲኖራቸው ተቶላቸው ይወጣል አሁን እዚህ ግን ባለቤቶቹ ይያሉ ምክር ቤቱም ይያለ ይሄኛውን ሌላ ምክር ቤት ማቋቋም ለምን አስፈልገ መታገልም ካስፈልገ ያሰራር ችግር ካለበት በመንግስት ስርዓት በመንግስት መዋቅር ስር ያለውን ይሄኛው ምክር ቤት መሆን አይገባውም ወይ አስቲ ይሄ ምክር ቤት የሚለውን ምክር ቤት ከሚለው ለነሳ ባላደራውን በሁለተኛ ደረጃ ምክር ቤት የሚለው ስም አሁን ኢህአደግ ይሄ እንግዲህ ትችት የመጣ በኋላነት ከኢህአደግ ነው በኋላነት መጀመሪያ ምንጩ ኢህአደግ ነው እና ምክር ቤት የሚለው ስም ህጋዊ ምክር ቤት ይያለ እንዴት ምክር ቤት ብለው ያቋቁማሉ የሚለው ኢህአደግ ራሱ ስራ አስፈጻሚ ምንድነው የሚባለው ስም ኢህአደግ ስራ አስፈጻሚ ምክር ቤት ነው የሚባለው አይደለም እንዴ ምን ማለት አለ ምክር ቤት መንግስት አካል ብቻ የሚይዘው ስም ከሆነ አንድ ፓርቲ ምክር ቤት የሚለውን ስም እንዴት ይጠቀምበታል? በአገር አቀፍ ደረጃ ፓርላማው አለ የህዝብ ተወካዮች ምክር ቤት አለ ኢህአዴግ ግን እንደ ፓርቲ ደግሞ ከእያንዳንዱ የራሱ ስብስብ ደግሞ አንድ ምክር ቤት አለው ስለዚህ አሁን ግን ፓርቲ አይደለም የናንተ ይሄ ነው ኮምፕሊኒ እሱ ግን አሁን ደግሞ እሺ ጥሩ እንግዲህ የከተማው ምክር ቤት ያለ
ተመሳሳይ አሁን አቻንተ ስላላቸው ነው ምናልባት ሌላ በድር በቁ በመናም የተመሰረተ እንትን ቢሆን ምንም አይነት የአዲስ አበባ ህልውና ጋር የሚገናኝ ነገር ባይሆን ምንም ችግር የለውም ግን የከተማው ምክር ቤት ይያለ ሌላ የከተማው ምክር ቤት ማቋቋም ነው ማስፈልጋ አሁን እንግዲህ ብራያጌ ነው እዚ ላይ ነው ምክር ቤት የሚለው ስም ላይ ሞኖፖሊ ማን አለው ነው እንግዲህ አሁን የክርክርም እንዳልኩ ነው እኮ የተነሳው ክርክር ከያደግ ነው ይሄ ነገር ያመጣው ያደግ ምክር ቤት የሚለው ስም መጠቀማ የለባቸው ህጋዊ ምክር ቤት አለ አለን እንግዲህ አንተ ለስራ አስፈጻሚ ይሄኛ ጥያቄ ደግሞ አንተ ለስራ አስፈጻሚ የምትሰጠው ስም ምንድነው ነው ምክር ቤት መንግስት የሚጠቀምበት የመንግስት አካል ነው የሚጠቀምበት ምንል ከሆነ ምክር ቤት በነገራችን ላይ ምክር ቤት የሚለው ባላደራው አሁን ወደ በኋላ ለምጣ ሁለተኛ ነሰው አለ ያልኩም ይሄን ነው ባላደራውን የሚለው ነው ምክር ቤት የወልቃል ምንለው አለ የጋራ ቃላቶች ማንም ሊጠቀምባቸው የሚችሉ ማለት ናቸው እንደዚህ አይነት ቃል ናቸው ባላደራው ምክር ቤቱም እኛ ብቻን ሲሆን ማንኛቸውም ስብስብ ሊጠቀምባቸው ይችላል ባላደራው ባላደራ ብሎ ቃሉን እንዲጠቀም ለተወሰነ ቡድን ወይም ለመንግስት የተሰጠው አካል የለም የሊወል ቃላቶች የጋራ ቃላቶቻችን ናቸው በዛ አግባብ ነው እኛ ከቃሉ ምክር ቤት ካለ የተመረጠ አካል እዛ ውስጥ አለ ማለት በህዝብ የተመረጠ እናንተ ደግሞ የህዝብ ድምጽ ሳይሆን ጥሪ ጠራችሁ የተወሰኑ ሰዎች መጡ አጀንዳ ከሰው ተቀበላችሁ የህዝብን አጀንዳ እናስፈጽማለን የሚል አንድ ስብስብ ተቋቋመ ምክር ቤት ከመአለት ማህበር ወይ የሲቪክ ማህበር ወይም ሌላ ነገር ለምን አልተባለም ኮስ እሱ ላይ ነው ቃልኩ መጀመሪያ ምክር ቤት የሚለውን ስም ባላደራ የሚለውን ስም የመጠቀም መብት አለን በዛ ላይ ነው መስማማት ያለብን ማንንም ሊጠቀምበት ይችላል መንግስት ብቻ ሳይሆን ማንኛቸውም ሰው ሊጠቀምበት ይችላል ቋንቋውን የሚችል ሰው ሊጠቀምበት የሚችላል ከተስማማን የምክር ቤቱ ስራ ተክቶ ግን አይሰራ አዎ እንግዲህ እሱ ነው ትክክል ነው እንግዲህ ወይ ከተስማማን በዛ ላይ ከተስማማን አሁን መጀመሪያ ላይ ይሄ ነው ጥያቄው እስቲ ወደቀው ምክር ቤት የሚለውን ስም መጠቀማት ይችላል በሚል መነሻ ነው አይ በዛ ኮንቴክስት ነው ስሞታ ሲነሳ የነበረው በዚህ ላይ ከተስማማን አይ በዚህ ስም ማንም ሰው መጠቀም ይችላል በሚል ላይ ከተስማማን ሁለተኛው እንግዲህ ምክር ቤትን ባላደራውን የሚለውን ስም እንዴት ነው የተጠቀሙበት ወደሚለው ደግሞ እንምጣ እንዴት ነው የተጠቀሙ እንግዲህ አሁን እዛ ላይ ስንሄድ ምንድነው ይያልን ያለ ነው ምንድነው ጽፈን ያስቀመጥነው ምንድነው አላማችን ብለን ያስቀመጥነው የሚለው መመልከት ያስፈልጋል ምክር ቤት የሚለውን ቃል ስንጠቀም ባላደራውን የሚለውን ስም ስንጠቀም የአዲስ አበባ ምክር ቤትን ተክተን እንሰራለን የሚል ነገር አለ ይላል የለም እኔ አሁን ይሄን ጠይቀ just simply እናስከአስ ህብረተሰብ ውስጥ እንደሚኖር አንድ ሰው ማለት እንደ አንድ ዜጋ ዜና ተሰማለ ብዬ ነው እኛ ምክር ቤቱን ተካልናል አላለም እኮ ምክር ቤቱ ይቆይ ነው ያለው ይቆይ በምርጫ ይወርዳል ነው ያለው እና የተሰጠንም ተልኮ ይሄን ነው የሚለው ህዝቡ የሰጠን ተልኮ ባላደራው ለባላደራው ምክር ቤት የተሰጠው ተልኮ በሚከተለው ምርጫ ጊዜ አሁን ያለውን ምክር ቤት በሌላ ምክር ቤት ተኩ ነው ስለዚህ በመርጨት ወዳደራላችሁ ማቲ ፖለቲካ ፓርቲ ነው አይደለም እንዴ ነው ታዲያ የተሰጠን ተልኮ ይሄ ነው አሁን የኛ ማንነት በስማችን ሳይሆን መመዘን ያለበት በተሰጠን በመንሰራው ስራ ነው የምንለው እዚህ ላይ ነው የተሰጠን ተልኮ ምንድነው በህገ መንግስቱ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ብሎ የሚቀበል ማንኛቸውም ፓርቲ በሚከተለው ምርጫ እንዳይመረጥ ህዝቡን ቀስቅሱ አደራጁ ማለት ህዝቡ እንደዛ ከሆነ ህገ መንግስቱን መጋፋት አይሆንም ወይ ህገ መንግስት የመሻሻል ጥያቄ ከሆነ ራሱን ችሎ ለብቻው ህገ መንግስቱ ይሻሻል እንዴ ሚላን ቀጽ መግባት የለበትም ብሎ መታገል ነው ካለዛ በስተቀር ግን ህገ መንግስቱን የሚደግፍ ማንንም አካል አይምጣ ማለት ምን ማለት ነው እንግዲህ እዚች ላይ ጥሩ ጥያቄ ነው ይሻሻላል የኢትዮጵያ ህገ መንግስቱ እንዲሻሻል መጪው ሁኔታዎችን የፈጠረ ህገ መንግስት ነው አዎ ይሻሻል ይችላል ሊለወጥም ይችላል ሙሉ ለሙሉ ንቅለ ተከላ ልታደርግበትም ትችላለህ አውጥተህ ጥለህ ሌላ አዲስ ህገ መንግስት ማምጣት ትችላለህ ልታሻሽለውም ትችላለህ ይሄንም የሚወስነው ማን ነው ህዝብ ነው ማንኛቸውም ዲሞክራሲያዊ የሆነ ህገ መንግስት ምንጭ ህዝብ ነው ህገ መንግስት የማውጣት ሉዓላዊ መብት ያለው ብቸኛው ሉዓላዊ መብት ያለው ህዝብ ነው እና ከዚህ አኳያ እኛ ህገ መንግስቱ ላይ ጥያቄ ስናነሳ የህገ መንግስቱን አንቀጽ አንቀበልም ስንል ህገ መንግስቱን የተጋፋን አይደለም በመርህም በህግም መስፈርት በሁለቱም መስፈርት ማለት ነው ስለዚህ ይሄንን ወደ ጎን እናስቀምጠውና የህገ መንግስቱን በነገራችን ላይ ህገ መንግስቱ እኛ ከአንቀጹን ህዝቡ ተልኮ ሲሰጥ
ህዝቡ ተልቆ ሲሰጠን ያነሳው አንቀጹን ነው እንጂ ህገ መንግስቱ አሁን ቀደም እንዳልኩ ሌላ ትልቅ ችግር አለበት ትልቅ ችግር አለበት ይሄም ችግር ከህዝብ የመነጨ ህገ መንግስት አይደለም ስለዚህም በአብዛኛው በብዙሃን ኢትዮጵያውያን ዘንድ ህገ መንግስት ይሄ ህገ መንግስት በአዲስ ህገ መንግስት መተካት አለበት መቀየር አለበት የሚል ጥያቄ አለ ይሄን እንደግለሰብ ገረዋለሁ ግን እናንተ እንደ ምክር ቤት ተቋቋመ ህገ መንግስት አይደለም ምክር ቤት ማቋቋም በቡድን ሆኖ ለነጻነት መታገልን በግለሰብ ደረጃ ለነጻነት መታገልን እነዚህ ሁሉ ነገሮች ያጎናጸፈን ይሄን ህገ መንግስት ነው አይደለም አይ እሱ ቁጥና ሰጠዋለሁ አለ ያውም ለሊፕ ሰርቪስ ነው ይሄን ያጎናጸፈ ማን ያልከው እንደሆነ ግን በተፈጥሮ አይገኝም ወጥ ነው በሰውነታችን ያለ መብት ነው ህገ መንግስቱ ግን ዲሞክራሲያዊ መብቶችን ህገ መንግስቱ ባይፈቅድልን ኑሮ አምባገነን ስርዓት ቢኖርና አምባገነናዊ የሆኑ ህጎች ቢታጨቁበት ዛሬ ምንም እንዳንንቀሳቀስ ቢያደርግን ያን ማድረግ አንችልም ነበር ምን በሀገራት በነገር ኦቶሪታሪያን ነው ቶታሊታሪያን ስቴቶች ይባላሉ አምባገነናዊ ስርዓቶች በሁለት ይከፈላሉ ኦቶሪታሪያን የሚባሉ አሉ ቶታሊታሪያን የሚባሉ አሉ በቶታሊታሪያን ስርዓት አንተ እንዳልከው በህግ በግልጽ ፍለፊት የተከለከለ ነው authoritarian states same authoritarian states በመንላቸው ውስጥ አሁን ኢትዮጵያ ውስጥ ካያደግ ባለፉት 30 አመታት ባየናቸው ሀገሮች ውስጥ ደግሞ ህግ በወረቀት ላይ ይቀመጣል ህግ በተግባር ግን እንትን አይከበርም አሁን ለምሳሌ አሁን ላልከው ይሄ እኮ ህገ መንግስት መብት አጎናጽፋችሁ ምክር ቤት አቋቋማችሁ ስለዚህ ህገ መንግስቱን ለምን ዋጋ ተሰጡት የሚል ጥያቄ እናሳለን እንደኛ እኮ በሽብር ተከሰን እስር ቤት ነው ያለነው እኮ ይሄን መብታችን እንጠቀም በህጉ መሰረት እንጠቀማለን ብለን እኮ በሐሰት እኮ የሽብር ክስ ተመስርቶብን አባሎቻችን እኮ እስር ቤት ነው ያሉት እኮ ቀደም እንዳልኩ ነው ወረቀት ላይ ስለተጻፈ ተገበራል ማለት አይደለም እና ይሄ ህገ መንግስት አይደለም እኛ ይሄንን ይያወቅን ነው የገባንበት በነገራችን ላይ አሁን ሁለት ነገር ነው አክቹአሊ ይያወቅን አንድ ሁለት ደግሞ የተሰጠውን ተስፋ በዚህ በሽግግር ጊዜ የሽግግር ዘመን ወደ ሽግግር ዘመኑ ስንገባ ወደዚህ ለውጥ ሂደት ውስጥ ስንገባ የዲሞክራሲያዊ መብቶች ይከበራሉ የሚለው ተስፋ ይዘን ነው ይሄን ምክር ቤት ያቋቋመ ነው በተግባር ግን ወረቀት ላይ ህገ መንግስቱ ላይ የመደራጀት መብት አለ ሀሳብን በነጻ የመግለጽ መብት አለ ቢባልም ይሄው ስርዓት ውስጥ ነው ያለው ባሐሰት ተከሰን እና እኛ በነገራችን ላይ እኛ ስንደራጅ ህገ መንግስቱን ታሳቢ አድርገን አይደለም እዚህ ጊዜ ህገ መንግስቱ ተፈጥሯዊ መብታችንን ተፈጥሯዊ እግዚአብሔር የሰጠነ በሰውነታችን ያጎናጸፉትን የመናገር የመደራጀት ያለ መፍራት ነፃ ሆኖ የመኖር ይሄ ሁሉ ከእግዚአብሔር የተቀበልነው ጸጋ ነው ያንን መሰረት አድርገን ነው የምንሄደው ህገ መንግስቱ ምርጫ ነው ያለው ለዚህ ከእግዚአብሔር ለተሰጠን ጸጋ እግዚአብሔር የሰጠነን ጸጋ የማወቅና ያለማወቅ ያለማወቅ ነው አሁን ኢትዮጵያ ውስጥ በተግባር ምናየው ምንድነው በወረቀት ደረጃ በምላስ ደረጃ ውክልና ተሰጥቷል በተግባር ግን የተከበረ አይደለም የፖለቲካ ድርጅት አይደለም ብለውኛል ቀደም ብለኛል ባላደረው ምክር ቤት በሌላ ቋንቋ ግን የፖለቲካ ድርጅት ነው ራሱ እስክንድር ነጋ የአብን ሊቀመንበር እንዲሆን ታጭቶ ነበር በህቡ አብንን እየመራ ይሁን ከዛ ጋር የተገናኘ ግንኙነት አይኖረው አይታወቅም በአጠቃላይ ግን ይሄ ባላደረው ምክር ቤት የሚባለው ስብስቡ ኦሮሞን ያገለለ ነው ከኦሮሞ የኦሮሞን የበላይነት ቅድም ባልከው በአገር አቀፍ ደረጃ ያለውን ብቻ ሳይሆን በአጠቃላይ ኦሮሞን እንዲጠጋ የማይፈልግ ኦሮሚያ በአዲስ አበባ ላይ ምንም አይነት ነገር እንድትጠቀም የማይፈልግ አንድ ስብስብ ነው ያ ማለት ሌላ ፖለቲካዊ አጀንዳ ያለው ድርጅት ነው በሚልም ደግሞ ይገለጻል ከንትኑ ልጀምር እሺ ያብን ከሱ ልጀምር ነበር ግን ትንሽ ወደ ኋላ ለመለስና ምንድነው የፖለቲካ ድርጅት ናችሁ ወይ እንዴት ነው ራሳችሁ የምትገልጹ? አዎ ሲቪክ ማህበር ነው የፖለቲካ ድርጅት ነው ወይ ለሚለው እኛ ሲቪክ ተቋም ነን ግን ሲቪክ ተቋም ስንሆን ፖለቲካዊ ተልእኮ ያለው ፖለቲካዊ ግብ ያለው የሲቪክ ተቋም ነው ስለዚህ ለፖለቲካ ስልጣን ግን ምንወዳደር አይደለንም የፖለቲካ ድርጅት አይደለንም የምንለው ምንድነው ለፖለቲካ ስልጣን ስለማንወዳደር ነው
ምን ትርፍ ታገኛላችሁ ማለት አጀንዳ ማቀበል ብቻ ነው የሚሆነው የተደረሻ ምንድነው የሚሆነው ማተወዳደሩ ከሆነ ይሄንን አሁን ትክክል አይደለም የምትሉትን ነገር ታግላችሁ መቀየር የማትችሉ ከሆነ ትክክል አልሆኑ ሰዎች ተወክላለ ያላችኋቸውን ትክክለኛ በሆነ ሰው ማትቀየሩ ከሆነ ምንድነው አላማው ታዲያ አይ እሱ እንዲመጡ ነው እኮ ይሄ ፕሬሸር ግሩፕ የትማልም ላይ አሁን ለምሳሌ ትራምፕን አሜሪካን ሀገር ያስመረጠው ቲ ፓርቲ የሚባል ነው ሪፐብሊካኖች ውስጥ ኮንግረስ እና ሴኔቱን የተቆጣጠሩት ቲ ፓርቲ በሚባለው ፕሬሸር ግሩፕ ይሉታል ተጽዕኖ ፈጣሪ ቡድን ማለት ነው ስለዚህ ተጽዕኖ ፈጣሪ ግሩፕ ነው ባላደረው እኛ ተጽዕኖ ፈጣሪ ነና ተጽዕኖ ፈጣሪ ስብስብ ነው ፕሬሸር ግሩፕ የሚለው ወደ አማርኛ መንተርጉመው ከሆነ ማለት ነው እኛ ትክክለኛ መገለጫችን ፕሬሸር ግሩፕ የሚለው ነው ያብንን ያነሳ ያብን ሊቀመንበር እንዲሆን ተነስተዋል ላልከው ያማራ ህዝብ እኮ ብዙ ልጆች አሉት ነው ብዙ ብቃት ያላቸው ልጆች አሉት ነው እኔም መተው ሊቀመንበር ሆን ብለ ልጠይቀኛችሁ ምንም የሰው ችግር የለውም ሐሳቡን ህዝብ ትክክል አይደለም አዎ ያማራ ህዝብ በጣም ወደሱ መጣለው በጣም ሀብታም ነው የሰው ሀብታም ነው ማንኛቸውም ህዝብ የሰው ሀብታም ነው ያማራም ህዝብ እንደዛው የሰው ሀብታም ነውና እኔ ጋ ዝቅ ብሎ መተው እኔ ለሊቀመንበርነት ሊጠይቁ የሚችሉበት ሁኔታ አልነበረም ሆኖም ግን የሲቋቋም ድርጅቱ ግን አባል እንደሆን ተጠይቂያለሁ ይሄ እውነት ነው በአባልነት እንደሆን ተጠይቂያለሁ አልሆንኩም ይሄ እውነት ነው ቅድም እንዳልኩ አማራ ብሔራዊ አማራ ነው ስለዚህ ከዛ ተነስተው መተው ጠይቀውኛል በዛ ደረጃ ነው እና ትንሽ ተጋኖ ነው የቀረበው ለማለት ነው የሚፈልገው ኦሮሞን በሚመለከት ላነሳው ጥያቄኛ ከኦሮሞ ህዝብ ጋር ጉዳይ እንትን ችግር የለብንም የኦሮሞ ህዝብ እኮ አይደለም በአደባባይ ላይ ልዩ ጥቅም አለ ሊል ቀርቶ በራሱ በቆመበት በኦሮሚያ ላይ ማለት ነው በቆመበት ቆሞ በሚያርሰው መሬት ላይ ልዩ ጥቅም አለኛል አለም እኮ ልዩት አለ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ያለ ህዋት ነው ይሄ አሁን ያዝነውን ህገ መንግስት በማውጣት ረገድ እኮ የኦሮሞ ህዝብ እንደ ህዝብ አልተሳተፈበትም የትኛውም ህዝብ አልተሳተፈበትም የትግራይም ህዝብ አልተሳተፈበትም ተሳትፈናል የሚሉ አካላት ግን አሉ ፊርማቸው ቅርብ ጊዜ እንደውም እየታየ ያለ ከባአዴንም ከኦህዴድም ከደሂደንም ከሁሉም ድርጅቶች ምናልባት በዛን ወቅት የነበረው የህዝብ ቁጥር በዛን ወቅት የተወከሉ ሰዎች ህጋዊነት ትክክለኛ ህዝቡን የሚወክሉ ሰዎች ናቸው የተወከሉ ወይስ የፓርቲ ሰዎች ናቸው የሚለው ካልሆነ በስተቀር አብዛኛው ህዝብ ተወክሎበታል በሚል ነው እንደው ብዙ ሰው ደግሞ የሚገልጸው ያው እንግዲህ አሁን እዚህ አብዛኛው በሚለው ላይ ነው እየተከራከርን ያለ ነው መጀመሪያ ነገር በደርግም ጊዜ በወጣው ህገ መንግስት እኮ ህዝብ ተሳትፏል አሁን ብቻ በኢህአደጉስ አይደለም መቼም 100 ሚሊዮን ህዝብ አይሳተፍም ተወካይ ነው የሚሆን የሚሳተፈው አዎ በደርግ ጊዜም ግን የነበረው በኢህአደግ የደገመውን ሂደት ደርግም አልፎበታል ግን የደርግን ህገ መንግስት ዲሞክራሲያዊ ነው አንለው ለህዝብ ቀርቧል እኮ የደርግ ህገ መንግስት ህዝብ እኮ አይቶበታል ህዝብ እኮ ይሁንታ ድምጹን ሰጥቶበታል 80 ምናምን ከመቶ ህዝብ እኮ የኔ ህገ መንግስት ነው ብሎ ድምጽ ተሰጥቶበታል ተብሏል ግን ሂደቱ ዲሞክራሲያዊ እንዳልነበር እናቃለን ከዛም ወደ ኢህአደግም ዘመን በመጣበት ጊዜ ዲሞክራሲ በአንድ በኩል ዲሞክራሲያዊ ስርዓት አልነበረም ተብለ እየታገል ነው ህገ መንግስቱ የወጣበት ሂደት ግን ዲሞክራሲያዊ ነው ማለት አንችልም ይሄ እርስ በርሱ የሚቃረን ነው አጠቀም ዲሞክራሲ በአምባገነን ባህር ውስጥ ደሴት ሊሆን አይችልም አጠቃላይ ኢዲሞክራሲያዊ ስርዓት ካለ አጠቃላይ ሂደቱ ኢዲሞክራሲያዊ ነው ማለት ነው ዲሞክራሲያዊ የሆኑ ደሴቶች የሉም ማለት ነው ይሄ በአገራችን ስብቻ አይደለም በአለም አቀፍ ደረጃ ያለ መርህ ነው የታገል ነው እኮ ዲሞክራሲ የለም ብለን ነው ዲሞክራሲ የለም ብለን ከታገልን ዋናው ምሶሶ የስርዓቱ ምሶሶ ህገ መንግስቱ ነው በምንም ተአምር ዲሞክራሲ በሌለበት ሁኔታ ውስጥ ዲሞክራሲያዊ የሆነ ህገ መንግስት ሊኖር አይችልም በዲሞክራሲያዊ መንገድ የጸደቀ ህገ መንግስት ሊኖር አይችልም እንግዲህ ያ ህገ መንግስት ነው ያ ህገ ነው ኦሮሞ ህዝብ ያላወጣው እንደ ህዝብ ያላወጣው ያልተሳተፈበት ድምጹን ያልሰጠው ወኪሎቹ መርጦ ያላረቀቀው ህገ መንግስት ነው ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት የሚለው አሁን የሚቀጥለው ጥያቄ ታዲያ ማን ነው የዛ ህገ መንግስት ባለቤት ማን ነው ኦህዴድ ነው አይደለም ኦህዴድም ድርሻ አልነበረው እዛው ኢህአደግ ውስጥ ነው በአዴንም ድርሻ አልነበረው እዛው እዛንቱን ውስጥ ነው እሱም እየተናገረም ነው በአዴን
ነገር ግን ይሄ በህገ መንግስቱ ላይ የተቀመጠው ጥቅም የከበር ሊብሎ ደግሞ የሚታገል ደግሞ በርካታ ህዝብ አለ ደግሞ መጣል ወደዛ ማን ነው ይሄ ህገ መንግስቱ አሁን እኛ ተሸክመን ያለው ህገ መንግስት ምንጩ ማን ነው የትግራይ ህዝብ ነው የትግራይ ህዝብ አይደለም እሱም እንደማንኛቸውም ህዝብ አልተጠየቀም ህወሓት ነው ህወሓትስ እታች ያለው ህወሓት ነው እሱም አይደለም ግን ህወሓት እሱም እንደሌላው ህዝብ የታፈለ ነው ህወሓት ኦሮሚያ ከአዲስ አበባ ላይ ጥቅማት አጥቅም ታገኝ በሚለው አንቀጽስ ምን ትርፍ ያገኛል እኮ ቆይ ልመጣ ነው መናገራችን ላይና ማን ነው ታዲያ የህግ መንግስቱ ባለቤት በሚነልበት ጊዜ ህወሓት አመራሮች ናቸው ዘራ ነው የምመጣው የህግ መንግስቱ ባለቤቶች ህወሓት አመራሮች ናቸው እነሱ ብቻቸውን አላውጡ አጋር ነበራቸው አሁን አንተ እንዳልከው ያሰለፉት ኃይል ነበር ከቁጥር ማይገባ ማለት ነው በነገራችን ላይ አሁን የብዙሃንና ያናሳ ጥያቄም ስናነሳ ይሄ ኢንሲግኒፊካንት ማይኖሪቲም ከቁጥር ማይገባ ያሰለፉት ኃይል ነበር ግን የህገ መንግስቱ ባለቤቶች የሚፈልጉት ነገር ያደረጉት የውሃት አመራሮች ናቸው የውሃት አመራር በኢትዮጵያ ላይ ምንድነው የሚፈልግ የነበረው ዲሞክራሲ ነው የውሃት አመራር ለኦሮሞ ህዝብ የቆመ ነው ለኦሮሞ ህዝብ ቅንጣት ምታክል ነገር የሚያስብ ነው ለዚህ እኔ እንደ ጥያቄ አይደለም ይሄንም አይደለም የውሃት አመራር አይደለም በእውኑ በቅጀቱ የኦሮሞን ህዝብ ስለ ኦሮሞ ህዝብ መብት አስቦ አያውቅም በቅጀቱ ታዲያ ለምንድነው ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ብሎ ያስቀባው ምክንያት አለ ዝም ብሎ አይደለም ያ ምክንያት ህዝብን ከፋፍሎ ለመግዛት ነው በዘመኑ አይደለም ደግሞ እኔ ነገ ስልጣን ብለቅ እኔ ነገ ስልጣን ብለቅ ስለዚህ ግዜ ቦምብ ነው ያስቀመጠው ነገ ስልጣን ብለቅ አንድ ነገር ቀብር ይለፍ ግን በህግ ባይቀመጥ ራሱ እንዲሁ ዝም ብለን በመናየው አዲስ አበባና በአዲስ አበባ ዙሪያ ያሉ የህዝቡ የጋራ ተጠቃሚነት የለውም ማለት እንችላለን እኮ ወደሱ መጣለሁ ግን እችን ልመልችል ልጨርስች ወሳኝ ለነች ወይ ይቅርታ አድርግልኝ እችን ወሳኝነች ወይ እንደው ለአንተ እንደምታቋቋለሁ ግን ብዙ ሰው ደሞ ላያቅ ይችላል ስለዚህ እንዲረዳው ስለፈልግ ነውና ያንን ነገር አስቀምጦ ይሄደው የጊዜ ቦምብ ነው እኔ ነገ በሄደ እኔ ከሞትኩ ሰርዶ አይብቀል ነው እሱ ከሄደ በኋላ ድህረ ህወሓት ህዝብን ለመከፋፈል ብሎ ያስቀምጠ የጊዜ ቦምብ ነው በተለይ ደግሞ ህዝብ ቆጥሮ ነው አዲስ አበባን የብሔር ስብጥር አይቶ ነው ይሄን ነገር እንትን ያለው አማራና ኦሮሞን ለመለየት ሁለቱን ትላልቆች ማህበረሰቦች ውስጥ ችግር ፈጥሮ ለመፍጠር ነው ይሄን አንቀጽ ሰንቅሮ ሄደው ይሄን ነው መረዳት ያለብን አሁን ቀደም እንዳልከው ብዙ ሰዎች ይሄን ጥያቄ አንስተው አሁን እየታገሉ ነው ብለኛ ለዛ ወጥመድ ውስጥ ያለ መግባት ኃላፊነት አለባቸው ህወሓትን ማስተዋወስ አለባቸው ህወሓት ማን ነው የሚለውን ነገር ከግንዛቤ ውስጥ ማስገባት አለባቸው ይሄን አንቀጽ የኔ ነው ብለው ከመቀበላቸው በፊት ህወሓት ስላመጣው ባይሆንም እንኳን አንቀጹ ግን መኖሩ ትክክል አይደለም እንዴ አይደለም ፈጽሞ እንጂ አሁን ቀደም ያነሳው ጥያቄ አለ አሁን ለምሳሌ የአዲስ አበባና በዙሪያ ያለውስ ተመጋግቦ ነው የሚኖረው ይሄ ምን ጥያቄ ውስጥ ይገባል ይሄ ልዩ ጥቅም አይደለም ይሄ ደግሞ በአዲስ አበባና በዙሪያ ያለው ማህበረሰብ ጉዳይ ብቻ አይደለም ሁሉም ከተሞችና በዙሪያቸው ባሉ ማህበረሰቦች ዙሪያ ያለ ጉዳይ ነው ስለዚህ የአዲስ አበባ ያለበት ልዩ ጥቅምና የጋራ ጥቅም የሚለው ካልሆነ በስተቀር ዙሪያው ያለው ሰው ከአዲስ አበባ ቢጠቀም አዲስ አበባ ያለው ሰው ከዙሪያው ቢጠቀም ክፋት የለው ይሄ መመጋገብ ነው ተፈጥሯዊ ልዩ ጥቅሙ ምንድነው ልዩ ጥቅሙ አሁን ቀደም እንዳልኩ ነው አንዱን ምንድነው መከፋፈል ነው የፈለገው ሲከፋፈል ደግሞ እንዴት ነው ሊከፋፈል የፈለገው ለምንድነው ልዩ ጥቅም ያለበት አንዱን መጤ አንዱን ተወላጅ ወይም ባላገር በሚል እሳቤ ትርክት በዛ ኮንቴክስት ያስቀምጠው ለመከፋፈል ነው ያልኩ እዚህ ነው እዚህ ላይ ነው እኛ ኃላፊነት ያለብን ይሄ ወጥመድ የተሰራለት የህብረተሰብ ክፍል አለ እዛ ውስጥ ያለ መግባት ኃላፊነት አለበት መንቃት አለበት ከውሃት መብላት አለበት ከውሃት አመራር በልጠን መገኘት አለበት ወጥመድ ውስጥ እየገባን ነው እያልን ነው ወጥመድ ውስጥ አንግባ የሚል እንትን አለ በነገራችን ላይ አሁን የመጨረሻ ላይ እንደ
እንደመቋጫ አላደርግልህና ይሄ በአዲስ አበባና በዙሪያው ያለው ጉዳይ የሐረርን በሀገራችን ቀላል የሆነ ምሳሌ ማነሳለ የሐረርን ነው። ሐረር እንደ አዲስ አበባ በአዲስ አበባ በኦሮሚያ ዙሪያ ተከባ ያለች ከተማ ነች። ኦሮሚያ ግን ያው ሁሉንም ነገር መታገኘው ከኦሮሚያ ከዛ ከዙሪያ ካለ ማህበረሰብ ነው። ያው ነገሩ መደጋገፍ ነው፣ ኢንተርዲፔንደንስ ነው ያለው በነገራችን። የትኞቹን ከተሞቹ የተደጋገፉ ኢንተርዲፔንደንስ ነው ያለው አክቹአሊ። ግን ግድ የለም ምን